እግዚአብሔርን መፍራት የእስክንድርያው ፓትርያርክ ብፁዕ ወቅዱስ አቡነ ሽኖዳ እንደጻፉት። ተርጓሚ መምህር ሰለሞን በቀለ፣ የወልደ ነጎድጓድ ቅዱስ ዮሐንስ የመካነ ጎልጎታ ቅድስት ማርያም ቤተክርስቲያን ዋና ጸሐፊ፣ አዲስ አበባ 2001 ዓ.ም 2009 በአውሮፓውያን አቆጣጠር። አንባቢ ነቢዩ ወልዴ ግርግቦ። መቅድም ከዚህ በፊት በጻፍኳቸው የእግዚአብሔር ፍቅር ርኅራኄውና ምሕረቱ በሚሉት መጽሐፍት መካከል ሚዛን ለመጠበቅ ስል ይህን መጽሐፍ ለማሳተም ምኞቴ ነበር። እንዲሁም ፍቅር የሚለው ቀደም ሲል ባሳተምኩት መጽሐፍ በመጨረሻው ምዕራፍ ውስጥ ላካትተው ነበር። ነገር ግን በሁለት ምክንያቶች ለብቻው ላሳትመው ፈለግኩ። አንደኛ የራሱ የሆኑ ትኩረት እንዲያገኝና በሌላ የመጽሐፍ ምዕራፎች ገብቶ እንዳይጠፋ፣ ሁለተኛ ጸጸት በሚል ርዕስ ከጻፍኳቸው መጽሐፍቶች አንዱ እንዲሆን ነው። በዚህ ርዕስ የጸጸት ሕይወት፣ መንፈሳዊ ጽናትና መንፈሳዊ ሕይወት ነቅቶ መጠበቅ የሚሉ 3 መጽሐፎች ጽፌያለሁ። ይህ የእግዚአብሔር መፍራት የሚለው ደግሞ 4ኛው መጽሐፌ ነው። ፓትርያርክ ሽኖዳ ሳልሳዊ። መግቢያ። ፈሪሃ እግዚአብሔርን ትተው ፍቅሩን ብቻ ጠበቅ አድርገው የያዙ ብዙ ሰዎች አሉ። እግዚአብሔርን መፍራት ፍቅር እግዚአብሔር መሆኑን ሳይረዱና በሁለቱ መካከል ያለውን ግንኙነት ሳያጤኑ፣ ነገር ግን የእግዚአብሔር ፍቅር ለማግኘት በመጨረሻው ደግሞ ፍቅሩ ነውና ይህ መጽሐፋችን ሲያረጋግጥልን የጥበብ መጀመሪያ እግዚአብሔር መፍራት ነው። ምሳሌ 9 ቁጥር 10 ይለናል። ቅዱስ እግዚአብሔር በመፍራትና በውስጥ ለትእዛዙ መገዛትን እንማራለን። ለፍቅሩ እንበረከካለን። በጸጋው እንጋደላለን። ከቅዱሳኑ ህብረት ጋር እንደመራለን። ስለሆነም ቅዱስ እግዚአብሔርን በመፍራት ውስጥ የራሱ የሆኑ የምናገኛቸው ጥቅሞች ይኖሩናል። ጥቂቶቹ በዝርዝር እንመልከት። ለንስሐና ለሕጉ ወደ መገዛት ይመራናል። አንደኛ። ሁለተኛ በመንፈሳዊ ሕይወት ቆራጥ ያደርገናል። ሶስተኛ ወደ ትህትናና ወደ ተሰበረ ልብ ይመራናል። አራተኛ በራሳችን ኃጢአት ላይ እንድንፈርድ ያደርገናል። አምስተኛ ለራስ ብቻ ሳይሆን ለሌላ ማሰብ እንለምድበታለን። እነዚህ አተኩረን ከተመለከትናቸው ቅዱስ እግዚአብሔርን በመፍራት የምናገኘው ጥቅሞች ሲሆኑ በመጽሐፍ ላይም የበለጠ ዳብረው ተብራርተዋል። ቅዱስ እግዚአብሔርን መፍራት ማናችን በደል እንዳይፈጽም ይጠብቀናል። ሐናንያና ሴጵራ በዋሹ ጊዜ ቅዱስ ጴጥሮስ ሲገሥጻቸው ወዲያውኑ ሞቱ። ይህን መጽሐፍ ቅዱስ እንዲህ ይላል። በቤተ ክርስቲያን ሁሉና ይህም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ። የዮሐንስ ሥራ ምዕራፍ 5 ቁጥር 11። ይህ ፍርሃት የሐዋርያት ሥራ ምዕራፍ 5 ቁጥር 11። ይህ ፍርሃት ብዙዎች ከኃጢአት ቆጥቧል። ቅዱስ ጳውሎስ የጠንቋዩ ኤልማስን እውር እንዳደረገው እናስታውሳለን። የሐዋርያት ሥራ ምዕራፍ 13 ቁጥር 11። ለሌሎች ደግሞ እንዲፈሩ ኃጢአት የሚሰሩ በሁሉ ፊት ገሠጻቸው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 20 በማለት የመንፈስ ልጁን ጢሞቴዎስን መክሮታል። እነዚህን የመሳሰሉ ነገሮች ስንመለከት ፈሪሃ እግዚአብሔር ካለ ሰዎች ሁሉ ለተለየ ስህተት እንዳንወድቁ ይጠብቃቸዋል። ቅዱስ መቃርዮስ እንዲህ ይላል፣ የኔ ወንድም ስራዎችህ አንተ ላይ ከመፍረዳቸው በፊት አንተ ራስ ላይ ፍረድ በማለት ፈሪሃ እግዚአብሔርን ራሳችንን እንድንመረምር መንገድ ይከፍትልናል። ብፁዕ ወቅዱስ አቡነ ሽኖዳ በዚህ መጽሐፋቸው ላይ የማይጠገሙ ብዙ ቁም ነገሮችን ለማስጨበጥ የሞከሩ በመሆኑ ይህ መጽሐፍ በማንበብ ጠቃሚውን የህይወት ኑሮ እንድትይዙ ጋብዛለሁ። መምህር ሰለሞን በቀለ 2001 ዓ.ም 2009 ግሪጎሪያን ካላንደር፣ አዲስ አበባ ኢትዮጵያ።
ምዕራፍ 1 ለምን እግዚአብሔርን ስለመፍራት እናወራለን? መጽሐፍ ቅዱስ ስለ እግዚአብሔር ርኅራኄና ፍቅር በማስተማር ላይ ሳለ ቅዱስ እግዚአብሔርን ስለመፍራት ማውራት አንድን ሰው ሊያስገርም ይችላል። ሰዎች በምህረትና በርኅራኄ ስለሚንከባከቡንና ኃጢአታችንን ስንናዘዝ ይቅር ስለሚለን መሐሪ መልካም አምላክ ስለሆነ አምላካችንን ቅዱስ እግዚአብሔርን ሁልጊዜ ስናወራ መስማታቸው የተለመደ ነው። ስለዚህ ለምን ስለ ፍርሃት እናወራለን? መልሱ ሁለት አይነት ሰዎች ስላሉ ነው። በፍቅር በጣም የሚጠቁና ቸልተኛ ለመሆን ፍቅርን የሚጠቀሙ ልባቸው በፍቅር የሚጠቃ ሰዎች ሁለት አይነት ናቸው። ቅዱስ እግዚአብሔር የሚወዱና እንደ ሐሳብ የሚመላለሱ ባላቸው ኃይል በሙሉ ለቅዱስ እግዚአብሔር ያላቸውን ፍቅር በሕይወታቸው ባህሪያቸውና ለቅዱስ እግዚአብሔር ባላቸው መታዘዝ የተገለጸ ነው። የልባቸው መሻት ከቅዱስ እግዚአብሔር ሐሳብ ጋር የተስማማ ነው። ይህ ነው ተስማሚ። ነገር ግን ሁሉም ሰዎች እንደዚህ አይደሉም። ቅዱስ እግዚአብሔርን የሚወዱ ነገር ግን ፈቃደኝነትና በተግባር ላይ ማስተዋል የሚጥሉ አሉ። ፍቅር በልብ ላይ እንጂ በእጅ ላይ ያለ ማህተም አይደለም። መኃልየ ምዕራፍ 8 ቁጥር 6 ቅዱስ ጴጥሮስ ጌታ ኢየሱስ ከሞተ በተነሳ ጊዜ ሲክዳው እንዲህ አይነት ሰው ነበር። ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለ። ዮሐንስ ምዕራፍ 21 ቁጥር 17 ጌታን ሲክዳው ፍቅር እንጂ ፍርሃት አልነበረበትም። ቅዱስ ጴጥሮስ ከጌታ ጋር በነበረው ግንኙነት ምክንያቶች ሰዎች ይፈራ ነበር። በዚያን ጊዜ ለቅዱስ እግዚአብሔር ከነበረው ፍርሃት ይልቅ ለሰው የነበረው ፍርሃት ይልቅ ነበር። ይሁንና ለቅዱስ እግዚአብሔር የነበረው ፍቅር እንከን የለሽ አልነበረም። የነበረው ፍቅር እንከን የለሽ ቢሆን ኖሮ ለሰው የነበረው ፍርሃት አስወግዶ ቅዱስ እግዚአብሔርን አይክድም ነበር። ቅዱስ እግዚአብሔርን መፍራት በቅዱስ ጴጥሮስ በልብ ውስጥ በዚያን ሰዓት እንዲኖር እንመኛለን። ሌሎች አይነት ሰዎች ፍቅርን በተሳሳተ መልክ ይተረጉሙታል። ቅዱስ እግዚአብሔርን በርኅራኄ ማሸነፍ እንደሚችሉ ያምናሉ። ስለዚህ ይቅር ይላል፣ ደግሞ አይቀጣም ይላሉ። በዚህ መሰረት ፍርሃት የላቸውም፣ ኃጢአትን ይሰራሉ። እንደዚህ አይነት ሰዎች የተሳሳቱ ናቸው። እንዲህ ብለው ያስባሉ፣ ምናልባት በግልጽ የምናመልከው አምላክ መልካም እንደሆነ ደግሞ ፍርሃት ሊኖረን አይገባም፣ ሁልጊዜም ይምረናልና ሊሉ ይችላሉ። ጌታ አመንዝራዋን ሴት ይቅር ብለዋል። ከውስጧ 7 አጋንንት ያወጣላትን መግደላዊት ማርያምን ይቅር ብለዋል። ማርቆስ ምዕራፍ 13 ቁጥር 9 መልካም አምላካችን ቀራጩን ዘኬዎስን ተቀብሏል። ደግሞ ቀራጩን ማቴዎስን ሐዋርያ እንዲሆን መርጦታል። እሱ ሁልጊዜ ለኃጢአተኞች ርኅራኄ ነው። እንደዚህ አይነት ሰዎች የቅዱስ እግዚአብሔርን ፍቅር በተሳሳተ መልክ ይተረጉሙታል፣ ደግሞ ትእዛዛቱን ይተላለፋሉ። ስለዚህ ቅዱስ እግዚአብሔር ስለመፍራት ማውራት በጣም ጥቅም አለው። በተለይ በዚህ ትውልድ ውስጥ ሰዎች ለቅዱስ እግዚአብሔር ያላቸውን ፍርሃትና ባጡበት ዘመን ላይ በመኖር እንገኛለን። ቅዱስ እግዚአብሔር ሲነቅፉ ሲከሱና በቅዱስ እግዚአብሔር ላይ ሲያጉረመርሙ፣ ሌሎች ደግሞ መኖሩን ይክዳሉ። ያለምንም ፍርሃት በድፍረት በትእዛዙን የሚተላለፉ አሉ። ሁሉም አይነት ጸያፍ ነገር በዚህ ትውልድ ውስጥ ከጊዜ ወደ ጊዜ እየጨመረ ነው። ብዙዎች በሕጎቹ ላይ በማመፅ ትክክለኛ ያልሆኑ ዳኛ መንገድ ይከተላሉ። ስለ እርሱም እንዲህ ተብሏል፣ ቅዱስ እግዚአብሔር የማይፈራ ሰውን የማያፍር አንድ ዳኛ ነበረ። ሉቃስ ምዕራፍ 18 ቁጥር 2 ቅዱስ እግዚአብሔርን መፍራት ከብዙ ሰዎች ልብ በተወገደበት በዚህ ትውልድ መካከል ቅዱስ እግዚአብሔርን ስለመፍራት ማውራት አለብን። በአባቶች፣ በእናቶች፣ በአስተማሪዎች፣ በአዛውንቶች ወይም በኃላፊዎች ውስጥ ምንም ፍርሃት የለም። ይልቁንም በቤት በስራ ወይም በትምህርት ቤት አለቆች ላይና በሕጎች በደንቦች ላይ ማመፅ ነው ያለው። ቅዱስ እግዚአብሔርን መፍራት ከምን ጊዜውም በላይ በመተማመንበት
ጊዜ ላይ እንገኛለን። አንዳንዶች ቅዱስ እግዚአብሔርን መፍራት የብሉይ ኪዳን ባህሪ ነው ብለው ሊቃወሙ ይችላሉ። ነገር ግን አዲስ ኪዳንም የጸጋና የፍቅር ኪዳን ነው። ቅዱስ እግዚአብሔር ትላንትና፣ ዛሬም፣ ነገ እስከ ዘላለም ያም ነውና ይህ የተሳሳተ ግንዛቤ ነው። ዕብራውያን ምዕራፍ 13 ቁጥር 8 በዚህ በእርሱ ዘንድ መለወጥ ወይም መዞር የተደረገ ጥላ የለም። ያዕቆብ ምዕራፍ 1 ቁጥር 17 ቅዱስ እግዚአብሔርን መፍራት ባለፈው ጊዜ ስለነበረ አሁንም የፍቅር ትእዛዝ አለ። አምላክህን ቅዱስ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስና በፍጹም ኃይል ውደድ። ዘዳግም ምዕራፍ 6 ቁጥር 5 ጌታ ኢየሱስም ሕጉም ሁሉ እና ነቢያት በፍቅር ትእዛዝ ተሰቅለዋል ብለዋል። ማቴዎስ ምዕራፍ 22 ቁጥር 40 አዲስ ኪዳን ስለዚህ ፍቅር ሲያረጋግጥ እግረ መንገዱ ቅዱስ እግዚአብሔርን ስለመፍራት ይናገራል። ጌታችን እንዲህ ብሏል፣ እኔም ግን የምትፈሩ አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለው ፍሩ። አሁን እላችኋለሁ እርሱም ፍሩ። ሉቃስ ምዕራፍ 12 ቁጥር 4 እስከ 5 በአንድ ትእዛዝ ውስጥ ፍርሃት የሚለው ቃል 3 ጊዜ ተደጋግሞታል። ፍቅር እግዚአብሔርን ለመፍራት አይቃወምና እንዲህ ማለት ጀምሯል። ለእናንተ ለወዳጆች እላችኋለሁ። ቅዱስ ጴጥሮስ ለሁሉም ሰው እንዲህ ብሏል፣ በእንግድነታችሁ ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ለሴቶች ደግሞ እንዲህ ብሏል፣ በፍርሃት ያለውን ንጹሑን ኑሯችሁን እየተመለከቱ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 2 ቅዱስ ጳውሎስ ስለ ፍርሃት ለስለስ ባለመልኩ አልተናገረም። እስቲ ስለ ፍርሃት ያለውን እንስማ። በፍርሃት በመንቀጥቀጥ የራሳችሁ መዳን ፈጽሙ። ፊልጵos 2:12 ስለዚህ ፍርሃት በሚለው ላይ መንቀጥቀጥ የሚለውን የበለጠ ጠንከር የሚለውን ቃል ጨምሯል። በመጽሐፍ ቅዱስ ውስጥ ስለ ፍርሃት በጣም ግልጽ የሆነ በአዲስ ኪዳን ውስጥ ያለው ጥቅስ እንዲህ ይላል፣ በእግዚአብሔር ፍርሃት ቅድስና ፍጹም እያደረግን። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ይሁዳም አንዳንዶች ተከራካሪዎች ውቀሱ፣ አንዳንዶችንም ከእሳት ነጥቃችሁ አንዱ አድኑ፣ አንዳንዶችም በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ ብለዋል። ይሁዳ ምዕራፍ 1 ቁጥር 22 እስከ 3 ስለዚህ ቅዱስ እግዚአብሔርን መፍራት ነፍሳችን እንደ ማዳኛ መንገድ መጠቀም ይቻላል። ለእያንዳንዳችሁ ርኅራኄ ይኑረን፣ ለሌሎች ደግሞ ነገ ከእሳት ውስጥ ነጥቀን እናወጣቸዋለን። ስለዚህ አይቃጠሉም። ሁሉም ሰው አንድ አይነት አይደለም። አንዳንዶች ከፍርሃት ተጠቃሚ ሊሆኑ ይችላሉ። በዚህ አቅጣጫ ቅዱስ ጳውሎስ ለደቀ መዝሙሩ ጢሞቴዎስ እንዲህ ይላል፣ ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩን ሁሉ በሁሉ ፊት ገሥጻቸው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ሌሎች ሰዎች ነገሮችን በቀላሉ እንዳይመለከቱ ይህ ፍርሃት በጣም ጠቃሚ ነው። ሐናንያና ሰጲራን ለመቅጣት እንዲህ አይነት የፍርሃት አቀራረብ ጠቃሚ ነው። በሐናንያና ሰጲራ የተሰራው ስህተት በኋላ ሰዎች ሊደገም ይችላል። ነገር ግን ቅዱስ ጴጥሮስ ሲቀጣቸው በሐዋርያት ሥራ ላይ እንደተጻፈው ከፍተኛ ፍርሃት ሆነ። በቤተ ክርስቲያን ሁሉና ይህን በሰሙ ሁሉ ላይ ታላቅ ፍርሃት ሆነ። የሐዋርያት ሥራ ምዕራፍ 5 ቁጥር 11 ይህ ፍርሃት ለቤተ ክርስቲያን ጥሩና የተረጋጋ መሆን በጣም ጠቃሚ ነው። ቤተ ክርስቲያን ከጥንት ጀምሮ የኖረችው እንዲህ ባለ አስተምሮ ነው። ታዲያ አንዳንዶች ለምንድን ነው በአዲሱና በብሉይ ኪዳን አስተምሮ መካከል ለመለያየት የሚፈልጉት? በመጽሐፍ አንድ አይነት አይደለምን? በሐዋርያት እንዲህ ተብሎለታል። የቅዱስ እግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሣጽ፣ ልብን ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 በብሉይ ኪዳን የነበረው ቅዱስ እግዚአብሔር በአዲስ ኪዳንም ካለው ጋር ተመሳሳይ ነው። እርሱ አይለወጥም። ስለ ኃጢአት ስታስቡ ቅዱስ እግዚአብሔር በብሉይ ኪዳን ጥብቅ እንደሆነ በአዲስ ኪዳንም ደግሞ
ለዘብተኛ እንደሆነ አታስቡ። በእርሱ ከፍተኛ ጥላቻው ውስጥ ኃጢአት ተመሳሳይ ነውና ቅዱስ እግዚአብሔር ይከለክላል። ደግሞም ቅዱስ እግዚአብሔር በቅድስናው ተመሳሳይ ነው። ስለዚህ እርሱ በሁለቱ ኪዳናት ውስጥ መካከል ቅዱስ እና ጻድቅ ነው። ስለዚህ የብሉይ ኪዳን የፍርሃት የቅጣት፣ አዲስ ኪዳን ደግሞ የፍቅርና የጸጋ ኪዳኖች ናቸው ማለት አይደለም። ፍርሃትና ደስታ በሁለቱም ኪዳኖች ውስጥ አሉ። ለሚያምኑና በእምነት ለሚቆዩ፣ ደስታ ለማያምኑና ከእውነት ለሚሸሹ ደግሞ ፍርሃት ይሆናል። አዲስ ኪዳን ተስፋ የተሰጠበት፣ ብሉይ ኪዳን ደግሞ የስቃይ ኪዳን አይደለም። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ማቴዎስ ምዕራፍ 3 ቁጥር 10 ተብሎ በአዲስ ኪዳን ተጽፏልና ስጋትና ተስፋ በሁለቱም ኪዳናት ውስጥ አሉ። ጌታ በሙሉ ፍቅሩ እንዲህ ብሏል፣ በእኔ የሚኖር ቢኖር በቅርንጫፎቹ ወደ ውጭ፣ በእኔ የማይኖር ቢኖር በቅርንጫፍ ወደ ውጭ እንደ ቅርንጫፍ ወደ ውጭ ይጣላል ይደርቅማል፣ እርሱንም ሰብስበው ወደ እሳት ይጥሏቸዋል ያቃጥሏቸዋል። ዮሐንስ ምዕራፍ 15 ቁጥር 6። ቅዱስ እግዚአብሔር የሰውን ተፈጥሮ ያውቃል። ደግሞ ፍርሃት ለተፈጥሮዎችና ጠቃሚ አስፈላጊ መሆኑን ያውቃል። ስለዚህ በአዲስ ኪዳን በብሉይ ኪዳን ውስጥ ስለ ፍርሃት ይናገራል። በብሉይ ኪዳን ሰዎች ለማስፈራራት ብቻ በታሰበ መልኩ ሳይሆን በፍቅርና በጸጋ ስለ ፍርሃት ይናገራል። በመዝሙር ዳዊት እንዲህ ተብሎ ተጽፏል፣ ቅዱስ እግዚአብሔር ለሚፈሩት ኃይላቸው ነው፣ ቃል ኪዳኑም ያስታውቃቸዋል። መዝሙር 25 መዝሙረ ዳዊት ምዕራፍ 25 ቁጥር 14። እነሆ የቅዱስ እግዚአብሔር ዓይኖች ወደሚፈሩት ናቸው። መዝሙረ ዳዊት ምዕራፍ 33 ቁጥር 18። የቅዱስ እግዚአብሔር መልአክ በሚፈሩት ዙሪያ ይሰፍራል ያድናቸዋል። መዝሙረ ዳዊት ምዕራፍ 34 ቁጥር 7። ማዳኑ ለሚፈሩት ቅርብ ነው። መዝሙረ ዳዊት ምዕራፍ 85 ቁጥር 9። ምሕረት በሚፈሩት ላይ አጠነከረ። መዝሙረ ዳዊት 103 ቁጥር 11። ቅዱስ እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ያስተምረዋል፣ ነፍሱም በመልካም ታድራለች፣ ዘሩም ምድርን ይወርሳል። መዝሙረ ዳዊት ምዕራፍ 25 ቁጥር 12። በትንቢተ ኤርምያስም ላይ እንዲህ ተብሎ ተጽፏል፣ ከእነርሱም በኋላ ለልጅ ልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩ አንድ ልብና አንድ መንገድ እሰጣቸዋለሁ፣ ለእርሱም ከማደርገው በጎነት አልመለስም፣ ከእነርሱም ጋር ከዘላለም ቃል ኪዳን እገባለሁ፣ ከእኔም ጋር ፈቀቅ እንዳይሉ መፍራቴን በልባቸው ውስጥ አኖራለሁ። ኤርምያስ ምዕራፍ 32 ቁጥር 39 እስከ 40። በአዲስ ኪዳን ቅዱስ እግዚአብሔርን አለመፍራት ከኃጢአት ጋር የተያያዘ ሲሆን ቅዱስ እግዚአብሔርን የሚያመልክ የሚፈራ ሕዝብም እጅግ መጽዋዕት የሚያደርግ ወደ ቅዱስ እግዚአብሔርን ሁልጊዜ የሚጸልይ ነው። የሐዋርያት ሥራ ምዕራፍ 10 ቁጥር 2። ሽባው ሰው ሲፈወስ ያዩ ሰዎች ፍርሃትና ቅዱስ እግዚአብሔርን በማክበር ተደብቆባቸው ነበር። ሁሉም ፍርሃት ያዛቸው። ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም ቅዱስ እግዚአብሔርን ሕዝቡን ጎበኘ እያሉ አመሰግኑ። ሉቃስ ምዕራፍ 7 ቁጥር 16። በቅዱስ ዮሐንስ ራእይ መጽሐፍ ላይ ቅዱስ ዮሐንስ አንድ ነገር አየ። በምድር ለመኖር ለሕዝቡም ለነገድም ለቋንቋም ለወገንም ሁሉ ይሰብክ ዘንድ የዘላለማዊ ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየው። በታላቅ ድምፅም የፍርዱን ሰዓት ደርሷልና ቅዱስ እግዚአብሔርን ፍሩ፣ ክብርም ስጡ፣ ሰማይና ምድርን ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ዮሐንስ ራእይ ምዕራፍ 14 ቁጥር 6 እስከ 7። በተጨማሪም ቅዱስ እግዚአብሔርን እንዲህ እያሉ ሲያመልኩ አየ። ጌታ ሆይ የሚፈራህን ስምን የሚያከበር ማን ነው? አንተ ብቻ ቅዱስ ነህ። ዮሐንስ ራእይ
ምዕራፍ 15 ቁጥር 4። ይህ ቃል ቅዱስ ጴጥሮስ በመልእክቱ ላይ ከጻፈው ጋር ተመሳሳይ ነው። ወንድሞችን ውደዱ፣ ቅዱስ እግዚአብሔርን ፍሩ። አንደኛ ጴጥሮስ 2:7። ቅዱስ እግዚአብሔርን መፍራት ከጥሩነት ጋር እንደሚጣመር ሁሉ ቅዱስ እግዚአብሔርን አለመፍራት ደግሞ ከኃጢአት ጋር ይጣመራል። ስለዚህ በመስቀል ላይ ኃጢአቱን የተናዘዘው ወንበዴ ሌላኛው እንዲህ ብሎ ይነቅፈዋል። አንተ እንዲህ ባለ ፍርድ ሳለህ ቅዱስ እግዚአብሔር ከቶ አትፈራውም? ስላደረግነውም የሚገባን እንቀበላለን። ሉቃስ ምዕራፍ 23 ቁጥር 41 እስከ 41። ስለ ሐሰተኛው ዳኛም እንዲህ ተብሏል። ቅዱስ እግዚአብሔርን የማይፈራ። ሉቃስ ምዕራፍ 18:2 የአባቶች አባት አብርሃም በጌራራ ምድር በእንግድነት በተቀመጠበት ወቅት እንዲህ አለ። በዚህ ስፍራ ቅዱስ እግዚአብሔርን መፍራት እውነት እንደሌለ ለሚስቴም ሲሉ እንደሚገድሉም ስላሰብኩ ነው። በፍጥረት ምዕራፍ 20 ቁጥር 11 በማለት ተናግሯል። ምዕራፍ 1 መጨረሻ። ምዕራፍ 2 የፍርሃት ምንጮች። የቅድስናን ዘውድ የጫኑ መላእክት ፍርሃት የለባቸውም። በሌላ በኩል ደግሞ ሰዎች ሁልጊዜ ኃጢአትን ስለሚሰሩ ፍርሃት ሁልጊዜ ይከተላቸዋል። ፍርሃት ኃጢአት ይቀድማል፣ ይከተለውማል። ደግሞም በተከታታይ የተቆራኙ ናቸው። የመጀመሪያ አይነት ፍርሃት የመውደቅ ፍርሃት ነው። ይህ ፍርሃት ኃጢአትን የሚቀድም ነው። ሰው ጥንቁቅ ስለሚያደርግ በጣም ጠቃሚ ነው። ንጹህ የሆነ ህይወትን መምራት የሚፈልግ ሰው መውደቅን ይፈራል። ስለ ኃጢአት እንዲህ ተብሎ ተጽፏል። ወቅታ የጣለቻቸው ብዙዎች ናቸውና እንደ እርሷም የገደለቻቸው እጅግ ብዙ ናቸው። ምሳሌ ምዕራፍ 7 ቁጥር 26። በእርግጥም ኃጢአትን እንደ ዳዊት፣ ሰለሞንና ሳምሶን የመሳሰሉ ታላላቅ ከደቀ መዝሙርነት ደግሞ ቅዱስ ጴጥሮስን ከደቀ መዛሙርትነት ቅዱስ ጴጥሮስን ቅዱስ ቶማስን ጥላለች። ስለዚህ ነው ቅዱስ ጳውሎስ በማስጠንቀቅ እንዲህ ያለው፣ ፍራ እንጂ የትዕቢት ነገር አታስብ። ሮሜ ቁጥር 11 ምዕራፍ 11 ቁጥር 20። በተፋፈመው መንፈሳዊ ውጊያ በአንተ ላይ የሰይጣንን ኃይል ምክንያት ለመጠንቀቅ ይህ እያንዳንዱ መንፈሳዊ ሰው እንዳይወድቅ መፍራት አለበት። ቅዱስ ጳውሎስ አታላይ ስለሆነው ሰይጣን እንዲህ ይላል፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚገሳ አንበሳ ይዞራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። ስለ መንፈሳዊ ውጊያዎች መጋደላችን ከስጋና ከደም ጋር አይደለምና ከአለቆች ከስልጣናት ጋርም ከዚህም ከጨለማ ገዢዎች ጋር በሰማያዊ ስፍራ ካሉ ከክፉ መንፈሳዊያን ሰራዊት ጋር ነው እንጂ በማለት ሲገጽስ ኤፌሶን ምዕራፍ 6 ቁጥር 12። በተጨማሪ ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12። እኛን ለማስጠንቀቅ ደግሞ ስለ ራሱ እንዲህ ይላል፣ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27። ምንም እንኳን በመንፈሳዊ ሕይወት ከፍተኛ ደረጃ ላይ የደረሰ ቢሆንም ይህን ያደርግ ነበር። በዚህ ምክንያት ነው ቅዱስ ጳውሎስ የገላትያ ሰዎችን እንዲህ በማለት የወቀሰው፣ እንዲህን የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። ገላትያን ምዕራፍ 3 ቁጥር 3። ስለዚህ እንዴት እንደጀመርን አሁን እንዴት እንዳለን ማወቅ ሳይሆን የሚጠቅመው
የህይወታችን ፍጻሜ እንዴት እንደሚሆን ማለት ነው። ይህ ከኃጢአት ጋር የሚዛመድ የመጀመሪያው አይነት ፍርሃት ነው። በኃጢአት ላይ የመውደቅ ፍርሃት መዝሙረኛው ዳዊት የተናገረው በማድመጥ መንፈሳዊ ሰዎች ከዚህ ማምለጥ ይችላሉ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ። መዝሙረ ዳዊት ምዕራፍ 1 ቁጥር 1። አንድ ሰው ከኃጢአት ከስራ በኋላ ፍርሃት ውስጥ ይወድቃል። ይህ ደግሞ የመጋለጥ ፍርሃት ነው። ኃጢአት ተጋልጦበት ውርደትን መጓዝ ማጣት ውስጥ እንዲሆን ዝናው የሚጠፋ የሰዎች ምህረት የለሽ ወሬ ውስጥ እንዳይወድቅ ይሰጋል። ስለዚህ የስነ ልቦና ባለሙያዎች ወንጀለኛ ወንጀል የፈጸመበት አካባቢ ምልክት ረስቶ እንዳይሆን በመፍራት ወንጀል የሰራበት አካባቢ ይመላለሳል ይላሉ። መርማሪዎች ይህን የስነ ልቦና ጫና ይጠቀማሉ። ስለዚህ ምንም አይነት ምልክት ለወንጀለኛ ሲነግሩት በጣም ይጨነቃል። የመጋለጥ ፍርሃት በተመለከተ ብዙ ጊዜ ኃጢአት የሚፈጽመው በድብቅ በጨለማ ውስጥ መሆኑን ማንሳቱ ጠቃሚ ነው። ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ። ምዕራፍ ዮሐንስ ምዕራፍ 3 ቁጥር 19 ተብሎ ስለ ኃጢአተኛ ተጽፏል። ክፉን የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይጋለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ስራውን በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። ዮሐንስ ምዕራፍ 3 ቁጥር 20 እስከ ቁጥር 21። ስለዚህ ቅዱሳን የብርሃን ልጆች ይባላሉ። ክፉዎች ደግሞ ኃጢአታቸው በጨለማ ውስጥ ይፈጽማሉና የጨለማ ልጆች ተብለው ይፈጠራሉ። መጽሐፍት የሚከፈቱበትን ክፉ ስራዎች የሚገለጡበት ሀሳብና ዝንባሌዎች የሚፈተኑበት የመጨረሻ ቀን ይፈራሉ። የመጨረሻ ቀን እንዴት ሊያመልጡ ይችላሉ? የትስ ይደበቃሉ? ኃጢአታቸው በምድር ላይ በምን አይነት ምክንያት ባይገለጥ እንኳን በጻድቁ ዳኛ በፍርድ ቀን በሚገኝ ሁሉ ፊት መገለጡ አይቀርም። በምስጢራዊ ስፍራዎች የተገኙ በሙሉ ይገለጥብናል ብለው ይፈራሉ። ጌታችን ራሱ በተናገራቸው በእነዚህ አስፈሪ ቃላት ሳይቀር ይፈራሉ። የማይገለጥና የተከደነ የማይታወቅ የተሰወረ ምንም የለም። ማቴዎስ ምዕራፍ 10 ቁጥር 26። ምንም ነገር የሚደበቅበት ነገር ግን በሁሉም የሚገለጥበት ጊዜ ፊታቸው የት ሊደብቁ ይችላሉ? መንፈሳዊ የሆነ ሰው ሊጨነቅበት የሚችል አንድ ሌላ ጉዳይ አለ። ኃጢአቶቹ ይወዱት ወይም ይደነቁበት በነበሩ በሞተ ከዚህ ዓለም በተለየ ሙታን መንፈስ ፊት ይገለጥና ይረገማሉ ወይም ይነቀፉበት የነበሩ ትክክለኛ እንደነበር ይረዳል። ስለዚህ አንድ ሰው ስለዚህ ምን ላድርግ ብሎ ሊጠይቅ ይችላል። ንስሐ ምንም እንዳላደረጋችሁ አድርጎ ኃጢአታችሁን ሊያጠፋ እንደሚችል ነግራችሁ ይችላሉ። አጥቦ ከበረዶ በላይ ያነጻችሁ። ኃጢአቴ ይታወቅብኛል ብላችሁ ለጭማሪ ጊዜ አትዙ። ኃጢአቴ ይገለጥብኛል ብላችሁ የምትፈሩ ከሆነ ተናዘዙና የቅዱስ እግዚአብሔርን መለከት የቅዱስ መንፈስ በእናንተ ደስ ይላቸዋል። በአንተ ኃጢአተኛ ንስሐ በሰማያት ደስታ አለና። በአንድ ኃጢአተኛ ንስሐ በሰማያት ደስታ አለና። ሉቃስ ምዕራፍ 15 ቁጥር 7። የፍርድ ወይም የኃጢአት መዘዝ መፍራት ከኃጢአት ጋር የተያያዘ ፍርሃት። አባታችን አዳም ኃጢአት በሰራ ጊዜ ፈራና በዛፎች መካከል ተሸሸ። ከቅዱስ እግዚአብሔር ጋር የነበረው ፍቅር ግንኙነትም ወደ ፍርሃት ግንኙነት ተቀየረ። ነፍሰ ገዳዩ ቃየልም ፈርቶ ብቻ ሳይሆን በጭንቀት ተሞልቶ ስለነበር እንዲህ አለ፣ ኃጢአት ልሸከማት የማችል ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድሽኝ፣ ከፊትም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ ይሆናል። ዘፍጥረት ምዕራፍ 4 ቁጥር 13 እስከ 14። መዝሙረኛው ዳዊት ኃጢአትን በሰራ ጊዜ ፈርቶ ነበርና እንዲህ አለ፣ አቤቱ በቁጣ አትቅሰፈኝ፣ በመዓትም አትገሥጸኝ። ደዌ ነኝና አቤቱ ማረኝ፣ አጥንቶች ታውቀውብኝና ፈውሰኝ። መዝሙረ ዳዊት ምዕራፍ 6 ቁጥር 1 እስከ 12። ኃጢአተኛ ሁለት አይነት ቅጣቶች፣ ምድራዊና ሰማያዊ። ሰማያዊ ቅጣት አሰቃቂና ዘላለማዊ ነው።
በመቀጠል በደንብ አድርጌ እንደማብራራው ተስፋ አደርጋለሁ። ምድራዊ ቅጣት ራሱ ብዙ አይነት ነው። ህብረተሰብ ከጥላቻ ከመጨነቅ አሉባልታ በማካሄድ በማግለልና ታማኝነት በማሳጣት ሊቀጣ ይችላል። ቅጣቱ ህግን መሰረት ያደረገ እስራትና ከዚህም ጠንከር ያለ ነገር ሊሆን ይችላል። ወይም ደግሞ ቅዱስ እግዚአብሔር በበሽታ አካልን በማጉደል ወይም በዘዳግም ምዕራፍ 28 ላይ ከተጠቀሱት መቅሰፍቶች በአንዱ ሊቀጣ ይችላል። ልጃችንን ወይም ደግሞ የልጅ ልጃችንን የሚያጠቁ ቅጣትን ሊቀጣን ይችላል። ጥንቁቅ ሰው የሚፈራቸው ኃጢአተኛ ሰው ከሚከተሉ መንፈሳዊ ፍርሃቶች አሉ። የቅዱስ እግዚአብሔር ቁጣ እና በቀል ይፈራል። ቅዱስ እግዚአብሔር ንጉሥ ሳኦልን በአንደኛ ሳሙኤል ምዕራፍ 16 ቁጥር 8 ሳይቀበለው እንደቀረው ቅዱስ እግዚአብሔር መንፈስ እንዳያሳዝን ይፈራል። ከዚህ ባሻገር የቅዱስ እግዚአብሔር መንፈስ ከእርሱ እንዳይለይ ይፈራል። አንደኛ ሳሙኤል ምዕራፍ 17 ቁጥር 14 ወይም የቅዱስ እግዚአብሔርን ጸጋ ትቶ እንዳይሄድና የቅዱስ እግዚአብሔር ጸጋ ትቶት እንዳይሄድና ቅዱስ እግዚአብሔር ለማይረባ አእምሮ ወይም ለልቡ ፍትወት አሳልፎ እንዳይሰጠው ይፈራል። ሮሜ ምዕራፍ 1 ቁጥር 24 እስከ 28 አዲስ ሆኖ የተፈጠረበት መለኮታዊ መልክ እንዳያጣ ይፈራል። ዘውዱን እንዳያጣ፣ መቅረዙን ከስፍራው እንዳይወሰድበት ይሰጋል። ራእይ ምዕራፍ 2 ቁጥር 5 በሰይጣን ቁጥጥር ስር ወድቆ ፈቃዱ የቅዱስ እግዚአብሔርን ልጅ ነፃነት በማጣት ክፉ ነገር እንዳይፈጽም ይሰጋል። ስለዚህ ወደ ክፉ ሁኔታ ውስጥ እንዳይገባ ይፈራል። ጌታ እንዲህ ያለ ሲናገር መስማት ይፈራል። ስራህን አውቃለሁ፣ ሕያው እንደሚሆን ስም አለህ፣ ሞተሃል። ዮሐንስ ራእይ ምዕራፍ 3 ቁጥር ቅዱስ እግዚአብሔር ለመገናኘት ዝግጁ ባልሆነበት ሰዓት ሞት በድንገት እንዳይወስደው ይፈራል። በአንድ ወቅት አንድ ሰው እንዲህ አለ፣ 3 ነገሮችን እፈራለሁ። ነፍሴ ከስጋዬ የምትለይበት ጊዜ፣ ከጻድቁ ዳኛ ፊት የምቆምበት ጊዜ እና የእርሱን ፍርድ የምሰማበት ጊዜ። ከፍተኛ ንጽሕና የተላበሱ ቅዱሳን እንዲህ ከፈሩ እኛስ? ቅዱስ እግዚአብሔርን የሚፈራ ኃጢአት አይሰራም። ኃጢአትን የሚሰራ ደግሞ ቅዱስ እግዚአብሔርን አይፈራም። ቅዱስ እግዚአብሔርን በአስጨናቂ ላይ የሚፈርድ ያውቃልና ቅዱስ እግዚአብሔር የሚፈራ ሌሎችን አያስጨንቅም። ቅዱስ እግዚአብሔርን የሚፈራ ሰው ቅዱስ እግዚአብሔር ቅዱስን እንደሆነ ያውቃል፣ ወደ ጥፋትም አይገባም። ቅዱስ እግዚአብሔርን የሚፈራ ሰው ቅዱስ እግዚአብሔር እንደሚያይና እንደሚሰማ የልባችን ጥልቅ ድረስ ዘልቆ ሁሉን እንደሚያውቅ ያውቃልና በድብቅ ቢሆን እንኳን ክፉን አይፈጽም። ኃጢአት ሰርተው ምንም ሳይፈሩ ሰዎች ስለማይፈሩ ሰዎች ምን ታስባላችሁ ብሎ አንድ ሰው ሊጠይቅ ይችላል። እንዲህ አይነቱ ሰው ግዴለሽና ስርዓት አልበኝነት ውስጥ ገብቷል እንላለን። ወይም ደግሞ ህሊናው ታሟል ወይም አይሰራም ወይም ራሱን ቆም ብሎ እንዳይመረምር በዓለም ግርግር ተወስዷል። በመንፈሳዊ ህሊና መሳት ውስጥ ነው ያለው። ቢያገግም እንኳን በእርግጠኝነት ይጎዳል። እንዲህ አይነት ሰው በሞት በቀረቡ ቁጥር ለመጨረሻ ጊዜ ስላልተዘጋጀ ይፈራል እና ወደ ህይወታችን በከንቱ እንዳያሳልፍ ያስባሉ። እንዲህ ልትሉ ትችላላችሁ፣ የፍርሃት ሳይሆን የፍቅር ህይወት መምራት እፈልጋለሁ። እንዲህ እላችኋለሁ፣ ኃጢአት ከፍርሃት ጋር የተዛመደ ነው። ኃጢአት አትስሩ። ኃጢአተኛው ኃጢአትን በሚሰራበት ጊዜ ቅዱስ እግዚአብሔር የመፍራት ነገር የለበትም። ወይም መዝሙረኛ እንዳለው ቅዱስ እግዚአብሔርን ከፊቱ አላስቀመጠም። ኃጢአት የሌለብህ ከሆንክ አትፍራ። ኃጢአትን ከሰራ በኋላ ቅዱስ እግዚአብሔር ጋር ተታረቅ፣ ራስን ውቀስና የንስሐ ኑሮ ኑር። ከዚህ በኋላ ፍርሃት አይኖርብህም። ነገር ግን ኃጢአተኛ እስከሆንክ ድረስ ጌታችን ራሳችንን ማረን የምንችልበት ፍርሃት ሰጥቶናል።
ማረም የምንችልበት ስራ ሰጥቶናል። ሐዋርያ እንዲህ ሲል እንግዲህ ወደ እፍረት ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ እሱ እንዳይታይ እንፍራ። ዕብራውያን ምዕራፍ 4 ቁጥር ፍርሃት ከኃጢአት ያስጥላልና የመጨረሻው ቀን እንዳትፈሩ ከፈለጋችሁ አሁን ፍሩ። ከመጨረሻው ቀን ፍርሃት ትነጻላችሁ። ምዕራፍ 2 መጨረሻ። ምዕራፍ 3 ቅዱስ እግዚአብሔርን የመፍራት ጥቅሞች። አንደኛ፣ ቅዱስ እግዚአብሔርን መፍራት ወደ ንስሐና በትእዛዙ ውስጥ ወደ መኖር ይመራል። ቅዱስ እግዚአብሔርን መፍራት ኃጢአትን ከመስራት ይጠብቀናል። ነገር ግን ኃጢአትን ብንሰራ ቅዱስ እግዚአብሔርን መፍራት የኃጢአትን መዘዝና የቅዱስ እግዚአብሔርን ቅጣት እንዳንፈራ ያደርገናል። ይህ ደግሞ ወደ ንስሐ ትእዛዙን ወደ ማክበር ይወስደናል። ስለዚህ ቅዱስ እግዚአብሔርን መፍራት ከኃጢአት ይጠብቀናል። ኃጢአትን ከሰራን ደግሞ ወደ ንስሐ ይመራናል። ሁለተኛ፣ ቅዱስ እግዚአብሔርን መፍራት የመንገዱ መጀመሪያና መንፈሳዊ ምሽግ ነው። ስለዚህ አንድ ሰው ከመንገዱ ላይወጣ ይችላል። በመንገዳችን ቅዱስ እግዚአብሔርን ከፊት አድርገን ከጻድቁ ከቅዱስ ዮሴፍ ጋር እንዲህ እንላለን። በቅዱስ እግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት ምዕራፍ 39 ቁጥር 9። የኃጢአትን ደሞዝ ሞት ነው። ሮሜ ምዕራፍ 6 ቁጥር 23 ተብሎ የተቀመጠውን ቃል በመፍራት ቅዱስ እግዚአብሔርን የሚፈራ ሰው ኃጢአትን አይሰራም። በራዕይ ምዕራፍ 3 ቁጥር 1 እስከ 15 ላይ ስራህን አውቃለሁ ብሎ ያለውን ሁሉ የሚያውቀውን ቅዱስ እግዚአብሔርን ይፈራል። ስለዚህ በላይ የቅዱስ እግዚአብሔርን ማስጠንቀቂያ ቅጣት ይፈራልና ኃጢአትን ከማድረግ በመቆጠብ ትእዛዙን ይፈጽማል። በልቡ ውስጥ ያለ ቅዱስ እግዚአብሔርን መፍራት ደግሞ በኃጢአት እንዳይወድቅ ምሽግ ይሆናል። ሶስተኛ፣ ቅዱስ እግዚአብሔርን የሚፈራ ሰው ይታዘዘዋል። ቅዱስ እግዚአብሔርን የማይታዘዝ ሰው ግን የቅዱስ እግዚአብሔርን እንደማይፈራ ይመሰክራል። ቅዱስ እግዚአብሔርን የሚፈራ ሁሉን ነገር ደግሞ እንደ ቅዱስ እግዚአብሔር ፈቃድ ያደርጋል። ጌታችን በትንቢተ ኤርምያስ መጽሐፍ እንዲህ ይላል፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ለእነርሱም ከእነርሱም በኋላ ለልጅ ልጆቻቸው መልካም ይሆንላቸዋል ዘንድ ለዘላለም እንዲፈሩ አንድ ልብና አንድ መንገድ እሰጣቸዋለሁ። ኤርምያስ ምዕራፍ 32 ቁጥር 38 እስከ 40። ቅዱስ እግዚአብሔርን መፍራት አንድ ሰው ጥንቁቅ እንዲሆን ያስተምረዋል። ቅዱስ እግዚአብሔርን የማይፈራ ሰው አራተኛ፣ ቅዱስ እግዚአብሔርን መፍራት አንድ ሰው ጥንቁቅ እንዲሆን ያስተምረዋል። ቅዱስ እግዚአብሔርን የሚፈራ ሰው ወድቆ የቅዱስ እግዚአብሔርን ስምንት እንዳይጎዳ ይፈራል። የሚያደርገውና ሊያደርግ የሚያስበውን ነገር በጥንቃቄ ይፈጽማል። ስለዚህ የቆመ የሚመስለው እንዳይወድቅ ይጠንቀቅ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 በማለት ሐዋርያው ጳውሎስ ሊያነቃቃን ይፈልጋል። እንዲህም ደግሞ ይላል፣ ፍራ እንጂ የትንቢት ነገር አታስብ። ሮሜ ምዕራፍ 11 ቁጥር 20። እመኑኝ፣ እንደውም አንዳንዶች ስለ ልቡናዊ መበሳጨት ቅዱስ እግዚአብሔር መፍራት የሚለው ነገር የተነሳ ሊያስይዛቸው ይችላል። ነገር ግን ጥንቁቅ በሆነ ቁጥር መንፈሳዊ ጥቅም ያገኛል። እንደወደቁ እንዳይሆን በመፍራት ድንጋይን ባደናቀፋቸው ቁጥር በጥልቅ ያስባል። ነገር ግን ቅዱስ እግዚአብሔር መፍራት በልባቸው ውስጥ ምንም ስፍራ ከሌለ፣ ምንም የማትጨነቅ ከሆነ የምትደፍረው በሙሉ አድርግ የሚለውን አባባል በተግባር ይጀምራል። አምስተኛ፣ ቅዱስ እግዚአብሔርን መፍራት የሚተው ብዙዎቹ ዋጋ የሌሎች እና የረከሱ ይሆናሉ። እንዲህ ሊሉ ይችላሉ፣ እስቲ በፍቅር እንኑር። ፍቅር ጥንቁቅ መሆን ይከለክላልን? ቅዱስ እግዚአብሔርን መፍራት ከሚተዉ መካከል ብዙዎች ኩሩና ልባቸው የደነደነ ይሆኑና አለን ብለው የሚዋወጁት ፍቅር ያጡታል። ቅዱስ እግዚአብሔርን የሚፈራ ሰው
ከቅዱስ እግዚአብሔር ሲገናኝ በትህትና ነው የሚገናኘው። ቅዱስ እግዚአብሔርን ሳይፈሩ በቅዱስ እግዚአብሔር ፍቅር ውስጥ እንደሚኖሩ የሚናገሩ ሰዎች ብዙ ጊዜ ከቅዱስ እግዚአብሔር ጋር ሲገናኙ የሚያወሩት ትክክለኛ ስርዓት ባህሪ ባልጠበቀ መልኩ በመቀራረብ ምክንያት በማድረግ ኃጢአትን ከቅዱስ እግዚአብሔር ሳይፈሩ ይፈጽማሉ። ምንም እንኳን አባታችን ቅዱስ አብርሃም ከቅዱስ እግዚአብሔር ጋር የጠበቀ ግንኙነት የነበረው ቢሆንም ለሰዶምና ገሞራ ሲማልስ ግን እንዲህ አለ፣ እኔ አፈርና አመድ ስሆን ከጌታ ጋር እነጋገር ዘንድ። ዘፍጥረት ምዕራፍ 18:27። በትንቢተ ሚልክያስ ላይ ቅዱስ እግዚአብሔር እንዲህ አለ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንክ ክብሬ ወዴት አለ? ጌታስ ከሆንክ መፈራቴስ ወዴት አለ? ሚልክያስ ምዕራፍ 1 ቁጥር 6። ሰባተኛ ከቅዱስ እግዚአብሔር መፍራት በመንፈሳዊ ሕይወት ላይ ትጉህ እንደመሆን ወደ መሆን ይመራል። ፍቅርን ለማግኘት አንዳንድ ሰዎች ምንም እገዳ የሌለባቸው ሕይወታቸው ግዴለሽ ትጋት ማጣት የተሞላ ነው። በፍጹም ጥንቃቄ አይደለም። ስለምንም ነገር ግዴላቸው እና ምንም ነገር አይፈጹም። የቅዱስ እግዚአብሔር ትእዛዝ ችክ ብሎ መፈጸም እንደ ፈሪሳውያን መሆን እንደሆነ ያስባሉ። ከሕግ በታች አይደለንም ይላሉ። ስለዚህ ግዴለሽ ወደ መሆን ይደርሳል። በሌላ በኩል የቅዱስ እግዚአብሔር የሚፈራ መንፈሳዊ ሰው ለቅዱስ እግዚአብሔር ራሱን ይሰጣል። ቅዱስ እግዚአብሔር መፍራትን ጠብቆ መኖር በዓይኑ ፊት ነውና ቅዱስ እግዚአብሔር በሰጠው ጥቂት ነገር ላይ ታማኝ ትሁን። ቅዱስ እግዚአብሔር የሚፈራ ሰው ራሱን ለቅዱስ እግዚአብሔር የሰጠ ትጉህም አይደለም። ቅዱስ እግዚአብሔርን የማይፈራ ሰው ራሱን ለቅዱስ እግዚአብሔር የሰጠ ትጉህም አይደለም። በሚያሳዝን መልኩ እንዲህ አይነት ሰዎች በቤተ ክርስቲያን ውስጥ እናገኛለን። አንድ አገልጋይ በጣም ወሳኝ በሆኑ የወጣቶች ስብሰባ ላይ ተጋብዞ ለመምጣት ቃል ከገባ በኋላ አርፍዶ ሊመጣና ይቅርታ ሊጠይቅ ይችላል። ቅዱስ እግዚአብሔርን የሚፈራ ሰው ግን በስብሰባው ላይ ችላ ስላላቸው ስለ አንዳንዱ ሰው ይጠይቀኛል ብሎ ስለሚፈራ ቀጠሮዎችን ያከብራል። በዓይኖቹ ፊት ቅዱስ እግዚአብሔርን መፍራት አለና በአገልግሎት ጥንቃቄን የተሰጠ ሆኖ ታገኙታላችሁ። ቅዱስ እግዚአብሔርን መፍራት በጸጸት በተሞላ ልቡና ወደ ማዋረድ ይመራዋል። ራስን በማዋረድ ላይ ሰው እንዲህ ይላል፣ ቅዱስ እግዚአብሔርን ልትቃወም ትእዛዙንም ልስጥህ እኔ ማን ነኝ? ለመጸለይ ሲቆም እንዲህ በቅዱስ እግዚአብሔር ልቆምና እሱን ላነጋገር እኔ ማን ነኝ? ጥሩ ምሳሌ ቀራጩ ፈሪሳዊ ነው። ቀራጩ ወደ ቤተ መቅደስ በገባ ጊዜ ለእኔ ላጠተኛው ራራልኝ እያለ በደረቱ ይደልቃል። እንዲህ አይነቶቹ አይኖቹ ወደ መንግስተ ሰማያት አያነሳም። ቅዱስ እግዚአብሔርን እንጂ አይኖቹን ወደ መንግስተ ሰማያት አያነሳም። ቅዱስ እግዚአብሔርን መፍራት ቆሟልና ይህ ፍርሃት በጸጸት በተሞላ ልብ ይመራዋል። ቅዱስ እግዚአብሔርን መፍራት የሌለበት ፈሪሳዊ ግን በጽሞና በአስራቱ ቀራጩን ይኮንን ነበር። ከአመንዝሮች ለአመፀኞች ከቀማኞች የተሻለ እንዲሆን ይናገር ነበር። ሉቃስ ምዕራፍ 12 ቁጥር 14 ቁጥር 10 እስከ 12። ዘጠነኛ ቅዱስ እግዚአብሔርን አለመፍራት ቅዱስ እግዚአብሔርን አለመፍራት መሸነፍን ይወልዳል። መሸነፍ ደግሞ እንባን ይወልዳል። ቅዱስ እግዚአብሔርን የሚፈራ ሰው በጸሎት በአምልኮ ውስጥ የተሸነፈ ነው። በጸጸት በተሞላ ልብ እያነባ ሊያለቅስ ይችላል። እንዲህም አይነት ባህሪም በምንም እንኳን በመንፈሳዊ ሕይወታችን ከፍተኛ ደረጃ ላይ ቢገኝም የቅዱስ አባቶች ባህሪ ነው። ቅዱስ እግዚአብሔርን መፍራት በጸጸት በተሞላ ልብ መማረክና እንባ ከፍተኛ የሆነ መንፈሳዊ ደረጃ ላይ ቢደርሱም እስከ ሞታችሁ ድረስ ተለይቷቸው አያውቁም። ፍቅርን አግኝቻለሁ ደግሞ ከቅዱስ እግዚአብሔር ጋር በጠበቀ ህብረት እኖራለሁ ብሎ የሚያውጅ ሰው የሚጸጸትን ልብ ሲያጣና ማስተዋል የሌለው ሊሆን ይችላል። ከቅዱስ እግዚአብሔር ጋር ያለው ግንኙነት ግድለሽ ይሆናል። ከዚህ በኋላ ኃጢአትን እንደ ውሃ ይጠጣል። ከቅዱስ እግዚአብሔር መሐሪና ርኅራኄ አምላክ
አምላክ ነው እያለ መውደቁን ለመሸነፍ ይሞክራል። ቅዱስ እግዚአብሔርን የሚፈራ ሰው ግን ዓይኖቹን በእንባ ልቡ ደግሞ በጸጸት እስኪሞላ ድረስ ኃጢአቱን በፊቱ ነው። ቅዱስ እግዚአብሔርን በመፍራት የሚኖር ሰው ሁልጊዜ ራሱን ይፈትሻል። 10ኛ ቅዱስ እግዚአብሔርን በመፍራት የሚኖር ሰው ሁልጊዜ ራሱን ይፈትሻል። ስራውን ብቻ ሳይሆን ሀሳቡን፣ ፍላጎቱን ጭምር ይመረምራል። ትልቅም ይሆን ትንሽ ለእያንዳንዱ ሰው ራሱን ይፈትሻል። ስሜትን፣ ፍላጎቱን፣ ሀሳቡንና የመላሱንም የስሜቱንም ኃጢአት በሚቀዳ መሳሪያ ፊት እንደቆመ ያስባል። ለእያንዳንዱ ሕይወታችን ነገር ተጠያቂ ነን እና በእርግጥም ይህ ነገር ትክክል ነው። ስለ ቅዱስ እግዚአብሔር የተቀዳው ነገር ምንም አይነት ነገር ቢኖር በፈቃዱ በፍርድ ቀን በመላእክትና በሰዎች ፊት ይገለጣል። በአመፃቸው የተሰራላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የሚቆርጥበት ሰው ብፁዕ ነው። ሮሜ ምዕራፍ 4 ቁጥር 7 እስከ 8፣ መዝሙረ ዳዊት ምዕራፍ 32 ቁጥር 1 እስከ 2 ይላልና ይህን ኃጢአታችሁን ከፈራችሁና ኃጢአታችሁ ከተናዘዛችሁ ኃጢአታችሁ ከመቅደጃ ማሽን ላይ እንደሚደመሰስና ከዚህ በኋላ ተጠያቂ እንደማትሆኑ እርግጠኛ ሁኑ። 11ኛ ቅዱስ እግዚአብሔርን መፍራት በራስ ላይ ወደ መፍረድ ብቻ ሳይሆን ራስን ወደ መውቀስ፣ ወደ ጸጸትና ንስሐ ይመራል። ቅዱስ እግዚአብሔርን የሚፈራ ቅዱስ ማቃሪዎስ ወንድሜ ሆይ በአንተ ላይ ከመፍረድ በፊት በራስህ ላይ ፍረድ ብሎ የተናገረው ይሰማል። ከዚህ በመቀጠል በቀደመው ጊዜ ስለሰራው ሲያደርግ ስላሰበው ነገር ሁሉ ራሱን ይወቅሳል፣ ክፉን ሁሉ ያስወግዳል። ቅዱስ እግዚአብሔርን መፍራት ወደ ንጹህ ልብ ይመራል። 12ኛ ቅዱስ እግዚአብሔርን ያስደስት ዘንድ ቅዱስ እግዚአብሔርን መፍራት ለሰው ሁሉ ንቁና ሰውን ወደ ንቁነትና ትጋት ይመራል። ለምሳሌ በጣም ብዙ ሊከታተል የሚገባ ትምህርት ያለበት አንድ የኮሌጅ ተማሪ 1000 ገጽ የሚሆን የሚጠና ነገር ቢኖረው እሱ ግን 20ውን ገጽ እንኳን ያላጠና ቢሆን ያሰበው ነገር ለማሳካት ጥረቱን በእጥፍ እንዲጨምር በሚያደርገው ፍርሃት ይያዛል። ለእኛ መንፈሳዊ ትምህርታችን ቅድስና ነው። እኔ ቅዱስ ነኝ እናንተም ቅዱስ ሁኑ አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ያለውን የቅዱስ እግዚአብሔር ያለ ቅድስና ማየት አንችልም። ቅዱስ እግዚአብሔርን ያለ ቅድስና ማየት አንችልም። እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹም ሁኑ ማቴዎስ ምዕራፍ 5 ቁጥር 48 ብሏልና በእኛና በቅድስና እንዲሁም በፍጹምነት መካከል ረጅም ርቀት እንደመኖሩ መጠን በፍርሃት መኖር የለብንም። ምናልባት በድንገት ሲመጣ ተኝተን እንዳያገኘን ማርቆስ ምዕራፍ 13 ቁጥር 36። ይህ ፍርሃት ወደ ትጉነትና ንቁነት ለነፍሳችን መዳን ወደ መጠንቀቅ ሊመራን አይገባምን? በተበሳጨን ቁጥር ይህ ፍጹም የበቃ መስሎ በታየን ቁጥር የቅዱስ ጳውሎስን ምክር መስማት አለብን። እንዲሁም ታገኙ ዘንድ ሩጡ። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። አንደኛ ቆሮንቶስ ምዕራፍ 9 4 እስከ 5። ስለዚህ እግዚአብሔርን የሚፈራ ሰው ያለማቆምና በትጋት ሁልጊዜ በመንፈሳዊ መንገድ ላይ ይገኛል። ምዕራፍ 13 ቅዱስ እግዚአብሔርን መፍራት ወደ መንፈሳዊ እድገት ይመራል። ቅዱስ እግዚአብሔርን የሚፈራ ሰው የፍጹምነት መንገድ ረጅም እንደሆነ ስለሚያስተውልና ከመድረሱ በፊት እሞታለሁ ብሎ ስለሚፈራ በየቀኑ የተወሰነ መሻሻል ያሳያል። ቅዱስ እግዚአብሔርን የማይፈራ ሰው ወደታች በሚያፈገፍግበት የባሰ በሚበላሽበት ወቅት ቅዱስ እግዚአብሔርን የሚፈራ ሰው ግን ለማደግ ይተጋል። 14ኛ ቅዱስ እግዚአብሔርን የሚፈራ ሰው ስለ ራሱ ብቻ ሳይሆን ስለ ሌሎች ይጨነቃል። ስለዚህ የቅዱስ እግዚአብሔር መንግስት ለማወጅ ይጥራል።
ቅዱስ ኢዮብ ስለ ልጆች ይጨነቅና ስለ እነርሱም መስዋዕት ያቀርብ እንደነበረ ሁሉ ቅዱስ እግዚአብሔር የሚፈራ ሰው ስለ ራሱ ስለሚያውቃቸው ሰዎች ዘላለማዊነት ይጨነቃል። ኢዮብ ምዕራፍ 1 ቁጥር 5። ቅዱስ ጳውሎስ በሰዎች በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንዳልሆን ይጸልይ ነበርና ሮሜ ምዕራፍ 9:23 ብሎ እንዳለ ቅዱስ እግዚአብሔር የሚፈራ ሰው በአገልግሎት ለሌሎች ደህና መሆን ይተጋል። ለቅዱስ እግዚአብሔር መንግስት ያለውና ፍቅርና አገልግሎት ያድጋል። 15ኛ ቅዱስ እግዚአብሔር መፍራት ወደ ጸሎት ይመራል። ሰው ይታገላል፣ ነገር ግን የእርሱ መታገል ብቻ በቂ ሳይሆን ሊቀር ይችላል። ስለዚህ ለእርሱና ለሌሎች የቅዱስ እግዚአብሔርን ጸጋና እርዳታ በመጠየቅ በጸሎት ይተጋል። ቅዱስ እግዚአብሔር ያለ እኔ ምንም ልታደርጉ አትችሉም ዮሐንስ 15 ምዕራፍ 15:5 ስላለ የሰው ትጋት ብቻውን ለነፍስ መዳን በቂ አይደለም። ቅዱስ ጴጥሮስ በውሃ ላይ መራመድ ላይ ሳለ እሰጥማለሁ ብሎ ፈርቶ ወደ ጌታ ሲጮህ ጌታ እጁን ዘርግቶ እንደታደገው ሁሉ ቅዱስ እግዚአብሔር መፍራት ወደ ቅዱስ እግዚአብሔር መጠጋት ይመራል። ማቴዎስ ምዕራፍ 14 ቁጥር 30 እስከ 31። ፍርሃት ሰውን ወደ ጠንቃቃነት ይመራል። በተመሳሳይ ጊዜ ደግሞ ጌታዬ እርዳኝ ስለዚህ እድናለሁ ይላል። 16ኛ ቅዱስ እግዚአብሔርን መፍራት ወደ እውቀት ይመራል። ስለዚህ ግድየለሽነት ላይ አትወድቅ። ይህ በተራው ትእዛዝ ወደ ማንበብ መፈለግ ይመራል። ከቅዱስ እግዚአብሔር ትእዛዝ በቀንና በማታ ፈቀቅ አትሉም። ስለዚህ ከትእዛዙ ትጠቀሙ ይሆናል። በራስ ማስተዋል አትደገፍ ምሳሌ ምዕራፍ 3 ቁጥር 5 ተብሎ ስለተጻፈ ግልጽ እንዲሆንላችሁ የምትፈልጉት ነገር ሲኖር የመንፈሳዊ አባቶቻችሁን ምክር ትፈልጉ ይሆናል። 17 ቅዱስ እግዚአብሔርን መፍራት ከሌሎች ጋር ወደ መልካም ግንኙነት ይመራል። ደንቆሮ የሚለው ሁሉ ከገሃነመ እሳት ፍርድ ይገባዋል። ማቴዎስ ምዕራፍ 5:22 የሚለው የቅዱስ እግዚአብሔርን ቃል ትፈራላችሁ። ቅዱስ እግዚአብሔርን የሚፈራ ሰው በምትፈርዱበት ፍርድ ይፈርድባቸዋል የሚለው ስለሚያውቅ የሌሎች ስሜት አይጎዳም፣ በሌሎች ላይም አይፈርድም። ጌታ የሚምሩ ይማራሉና ማቴዎስ ምዕራፍ 5 ቁጥር 7 እንዳለ ቅዱስ እግዚአብሔርን የሚፈራ ሰው ሁሉንም ሰው መሐሪ ነው። ስለዚህ ሁሉንም ሰው መሐሪ ነው። ስለዚህ ምሕረት ያገኛል። ምዕራፍ 3 መጨረሻ። ምዕራፍ 4 ቅዱስ እግዚአብሔርን መፍራት በቀደመው ቤተክርስቲያን ውስጥ። የቀደመው ቤተክርስቲያን ስንል ቤተክርስቲያን ቅዱስ እግዚአብሔርን በመፍራትና አማኞች በሆኑ ቤተክርስቲያን በቅድስና ለመኖር በጣም ይጠነቀቁ የነበረበት የሐዋርያት ዘመንና የመጀመሪያ ክርስትና ክፍለ ዘመን ማለታችን ነው። መለኮታዊ ትእዛዞች በመጠበቅ በኩል ቤተክርስቲያን በጣም ጥብቅ ነበረች። ስለዚህ ስለ ክርስቲያን አማኞች ቅዱስ እግዚአብሔርን በመፍራት እንዲኖሩ ኃጢአተኞች ከባድ ቅጣት በመቅጣት ትታወቅ ነበር። ሐዋርያው ቅዱስ ጳውሎስ መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ለስጋው ጥፋት ለሰይጣን እንዳይሰጥ ፍርድ ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 በማለት በቆሮንቶስ ኃጢአት ላይ የጣለውን ቅጣት አንረሳም። ሐዋርያው ጳውሎስ ኤልማስን እንዴት አድርጎ በዕውርነት እንደቀጣው እናስታውሳለን። ሐዋርያት ሥራ ምዕራፍ 13 ቁጥር 11 ለደቀ መዝሙሩ ጢሞቴዎስ ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩ ሁሉ በፊት ገጽጻቸው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ብሎታል። ይህ ፍርሃት
ሌሎችን ስህተት ከመስራት ይጠብቃቸዋል። በቀደመው ቤተክርስቲያን ውስጥ የአናንያና የሴጴራ ታሪክ የማይረሳ ነው። ለቅዱስ ጴጥሮስ በዋሹ ጊዜ ምንም የንስሐ ዕድል ሳይሰጣቸው በቅዱስ ጴጥሮስ በሞት ቀጥቷቸዋል። በሐዋርያት ሥራ በቤተክርስቲያን ሁሉና ይህን በሰሙ ሁሉ ላይ ትልቅ ፍርሃት ሆነ። የሐዋርያት ሥራ ምዕራፍ 5 ቁጥር 11 ተብሎ ተጽፏል። ብዙዎች ኃጢአትን ከመስራት አግዷልና ይህ ፍርሃት ጠቃሚ ነው። ኃጢአተኛው ከአማኞች ጋር እንዳይገናኝ ማድረግ ከታላቅ ቅጣት መካከል አንዱ ነው። ቅዱስ ጳውሎስ በጴጥሮስ ላይ ክፉን ከመካከላችሁ አውጡ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ብሏል። ካህናት ከክህነታቸው እስከሚወርድ የሚደርስ ሌላ አይነት ቅጣት ነበር። አንዳንዶች ቅዱስ እግዚአብሔርን ከመፍራት የተነሳ በህብረተሰቡ ፊት ኃጢአታቸው ይናዘዙ ነበር። በምድር ላይ እንዳሉት አስተዳዳሪዎች ቅዱስ እግዚአብሔርን ኃጢአትና ክፉ ነገር አይታገሱም። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 እና ቲቶ ምዕራፍ 1 ቁጥር 7። ስለዚህ ቤተክርስቲያን በቅዱሳን የተሞላች ቅዱሳን ብቻ የሚገቡባት ነበረች። መዝሙረ ዳዊት አቤቱ እስከ ረጅም ዘመን ድረስ ለቤተ ቅድስና ይገባል። መዝሙረ ዳዊት ምዕራፍ 92:5 እንዳለው ወደ ቤተ ክርስቲያን መግባት ለሁሉ ሰው የተፈቀደ አልነበረም። ስለዚህ ኃጢአተኛ ወደ ቅድስት ቤተ ክርስቲያን የሚገቡበት ሰዎች እንዲጸለይላቸው ለመለመን ስለነበር ለረጅም ዘመናት ወደ ቅድስት ቤተ ክርስቲያን ኃጢአተኞችን በማገልገል ቆይታለች። የቅድስት ቤተ ክርስቲያን ቅጣት እጅግ በጣም ከባድ ስለነበር ሰዎች በጥንቃቄና በቅድስና እንዲኖሩ ያደርጋል። ዲያቆናት ወይም ረዳት ዲያቆናት የቅድስት ቤተክርስቲያን መግቢያዎች ይጠብቁ ነበር። አለበለዚያ ግን ውሾች ወይም ድመቶች ይገባሉ። የተከለከሉ ኃጢአተኞች እንዳይገቡ ይጠብቃል። ቤተክርስቲያን የኃጢአተኛው ስልጣን ባላገናዘበ መልኩ ሁሉንም ኃጢአተኛ ትቀጣ ስለነበር ምንም ወገናዊነት አልነበረበት። የታዋቂ ኃጢአተኛ ታሪክ። ሀብታሞች ጓደኞች ያደረገች አንድ ታዋቂ ደናሽ ነበረች። አንድ ቀን ከነውድ ልብሶች፣ ጌጣጌጦች ወደ ቤተክርስቲያን ሄደች። ከነውድ ልብሶቿና ጌጣጌጦች ወደ ቤተክርስቲያን ኃጢአተኛ ነሽና ወደ ቤተክርስቲያን የመግባት መብት የለሽም በማለት ዲያቆኑ እንዳትገባ ከለከላት። እንደ ቤተክርስቲያን አገልጋይ አንቺ መከላከል ስራዬ ነው፣ ደግሞም ክፉን ከመካከላችሁ አውጡ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ተብሎ ተጽፏል። ሴቲቷ ከፍ ባለትም ከእርሱ ጋር በመከራከር ቀጠለች። ቄሱ ድምፁን ሰምተው ነገሩ ምን እንደሆነ ለማወቅ ወጡ። አባቴ ቤተክርስቲያን መግባት እፈልጋለሁ በማለት ለቄሱ ነገረቻቸው። ኃጢአተኛ ነሽና ወደ ቤተክርስቲያን መግባት አይገባሽም ብሎ ነገሯት። ሁለተኛ ኃጢያኑ መግባት አይገባሽም ብሎ ሁለተኛ አልሰራም አለች። የምትዩ ትክክል ከሆነ ሂጂና ያለሽን ንብረት በሙሉ አምጪ አሏት ቄሱ። ልብሶቿን፣ ጌጣጌጦቿን ያላትን ነገር በሙሉ ወደ ቤተክርስቲያን ግቢ ይዛ መጣች። ከዘማዊ ምንም ነገር እንዳይቀበሉ የቤተክርስቲያን ሕግ ያግዳል እና ያመጣችውን በሙሉ እንዲቃጠል አዘዙ። ይህንንም ስትመለክ ይህ ሁሉ በምድር ላይ ከተደረገብኝ ከሰማይ ሳለች። በጣም የተሸነፈች ሆነች። ወደ ቤተክርስቲያንም እንድትገባ ተፈቀደላት። ቅዱስ እግዚአብሔርን መፍራት ወደ ልቧ ውስጥ ገባና ንስሐ ገባች። በኋላ ወደ ቅድስና አገኘች። የቅዱስ እግዚአብሔር ቤት ቅድስነት። በቀደሙ ቤተክርስቲያን የደከሙት አስወጥተው ለአማኞች ትምህርት ከመጀመሩ በፊት ምንም አይነት መናፍቅና አማኝ ያልሆነ ወደ ቅዱስ ቤተክርስቲያን እንዲቆም አይፈቀድም ይሉ ነበር። እንደዚህ አይነት ሰዎች
ለቀው መውጣት አለባቸው። በቅዱስ ቁርባን ላይ የሚሳተፉ ቅዱሳን አማኞች ብቻ እንዲቆዩ ይፈቀድላቸው፣ በሩም ይቆለፋል። ምክንያቱም ረከሱ እንዲወጡ ከተደረገ በኋላ ምንም አይነት አረፍዶ የመጣ ሰው እንዲገባ አይፈቀድም። በተቀደሰ ሰዓት ማንም እንዲወጣ አይፈቀድም። ቤተክርስቲያን በጣም ጥብቅ በሆኑ ሕጎች የተሞላች ስለነበረች በቅዱሳን አማኞች የተሞላች ነበረች። አሁን ግን በመበደልና ክፋትና የተሞሉ ጨካኞች የሆኑ ሰዎች ወደ ቅዱስ ቤተክርስቲያን እንዲገቡና ስህተቶችን ቦታ እንዲይዙ በጣም ፈቃደኛ የሆነች ነው። አንዳንዶች እርስ በርሳቸው ይነቃቀፋሉ፣ ይተቻቻሉ። ደግሞም ለቅዱስ እግዚአብሔር ቤት ቅድስና ጋር የማይስማማ ነገር ይፈጽማል። የአባቶቻችን አባት ቅዱስ ያዕቆብ ቤቴልን በመሰረተ ጊዜ በቅዱስ እግዚአብሔር ለእርሱ ተገለጠና ቅዱስ ያዕቆብ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የቅዱስ እግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ ደጅ ነው። ዘፍጥረት ምዕራፍ 28 ቁጥር ብሎ ተናገረ። የቅዱስ እግዚአብሔር ቁጣ በኃጢአተኞች ላይ በታወጀበት ጊዜ አንዳንድ ቤተክርስቲያን ግድግዳ ላይ ቅዱሳን ብቻ እንዲገቡ ለማድረግ ይህን ጥቅስ ይጽፉታል። ለሌሎች የቤተክርስቲያን እርምጃዎች ልክ ቅዱስ ዘካርያስ በድሆች ላይ የነበረው ጭቆና እንዳነሳው ሁሉ ቅዱስ እግዚአብሔር በመፍራት በምትታወቀው በቀደመው ቤተክርስቲያን ውስጥ ቄሶች ለማንም ሰው በትክክል ሰውየው ንስሐ እንዲገባ የኃጢአቱን መዘዝ ማስተካከሉ እርግጠኛ እስካልሆነ ድረስ በቀላሉ ስርዓት አያደርጉም ነበር። በኃጢአት የተጸጸተው ስለ ኃጢአቱ ምን ያህል ከባድ እንደሆነ ይሰማው ዘንድ የቤተክርስቲያን ከባድ ቅጣት ይቀበል ነበር። ቤተክርስቲያን ምንጭ ተገቢ ካልሆነ ድረስ ምንም አይነት ስጦታ ሳትቀበል እንደኖረች ታሪክ ያስረዳል። መዝሙረ ዳዊት የኃጢአተኛው ዘይት ራሴን አይቀባም ብሏል። መጽሐፍ ቅዱስ ስለተሳልከው ስዕለት ሁሉ የጋለሞታይቱን ዋጋ የውሻውን ዋጋ ወደ አምላክ ወደ ቅዱስ እግዚአብሔር ቤት አታቅርብ ዘዳግም ምዕራፍ 23 ቁጥር 18 በማለት ያስተምራል። በሐዋርያት ሕግም ቤተክርስቲያን ምንጫቸው ትክክል አይደለም ያለችው ምንም አይነት ስጦታዎች አትቀበልም ነበር። ቅዱስ እግዚአብሔር በመፍራት የግል ኃጢአት ብቻ የሚመለከት ሳይሆን ከመናፍቃን ጋር የተያያዘ ነበር። ቅዱስ ጳውሎስ ነገር ግን እኛ ብንሆን ወደ ሰማይ መላእክት ከሰበክንላቸው ወንጌል የማይለይ ወንጌልን ቢሰብክላቸው የተረገመ ይሁን አንደኛ ገላትያን 1:8 ብሏል። የተረገመ ማለት የተወገዘ ማለት ነው። የተወደደው ቅዱስ ዮሐንስ ማንም ወደ እናንተ ቢመጣ ይህን ትምህርት ባያመጣ በቤታችሁ አትቀበሉት፣ ስለዚህ አትበሉት። ሰላም የሚለው ሰው በክፉ ስራ ይካፈላልና። ሁለተኛ ዮሐንስ ምዕራፍ 1 ቁጥር 10 እስከ 11 ብሏል። በዚህ መልኩ ቅዱስ እግዚአብሔርን በመፍራት ቅዱስ ቤተክርስቲያን ምንም አይነት የሐሰት ትምህርት አትቀበልም ነበር። በአስተምሮ ህሮዋን በጣም ጠንቃቃ ነበረች። የሐሰት ትምህርት የሚያስተምር ሰው ቅዱስ ቤተክርስቲያን በመጣ ከመቅጣትና በላይ እንደዚህ አይነት የሐሰት ትምህርቶች ደረጃቸው ምንም አይነት ምን ለመከላከል እና ለማውገዝ የክርስቲያን ኮሚቴዎች ይቋቋሙ ነበር። ቅዱስ እግዚአብሔርን ስለመፍራት ከቀደመው ቅዱስ ቤተክርስቲያን ትምህርት እንውሰድ። ይህ ፍርሃት የቅዱስ ቤተክርስቲያን መሪዎች በአገልግሎቻቸው ጥንቁቅና ትጉህ በጥቂቱም ሆነ በብዙ ላይ ደግሞ ታማኝ እንዲሆኑ አድርጓቸው። በዚህ መልኩ እምነቱን እንደተቀበሉት በንጽህና መጠበቅ ለእኛ ሰጥተዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2። ውድ አንባቢ ሆይ እስካሁን ቅዱስ እግዚአብሔርን ስለመፍራት ይህ መግቢያ ጽፌያለሁ። አሁን ደግሞ ቅዱስ እግዚአብሔርን መፍራት ልናገኝ እንችላለን ወደሚለው ተግባራዊ ነጥብ እንሄዳለን። ምዕራፍ 5
ቅዱስ እግዚአብሔር መፍራት እንዴት ማግኘት ይቻላል? አንደኛ ኃጢአትን በጣም በመጥላትና መዘዝን በማወቅ ቅዱስ እግዚአብሔር መፍራት ማግኘት ይቻላል። ቅዱስ እግዚአብሔር መፍራት ለማግኘት ኃጢአትን ስንፈጽም ሁኔታዎች ምን እንደሆነ መገንዘብ አለብን። ኃጢአት ከቅዱስ እግዚአብሔር ከመላእክት ከቅዱሳንና ከማንኛውም መንፈሳዊ ነገር ይለያል። ጻድቅ ሰው ቅዱስ እግዚአብሔር እርሱም በቅዱስ እግዚአብሔር ዘንድ የሚኖር ነው። የመንፈስ ቅዱስ ቤተ መቅደስ ነው። መንፈስ ቅዱስም በውስጡ ይኖራል። አንደኛ ቆሮንቶስ ምዕራፍ 3:16። በሌላ በኩል ኃጢአተኛ ኃጢአትን ሲሰራ የቅዱስ እግዚአብሔር ልብ ያሳዝናል። ኤፌሶን ምዕራፍ 4:30። ራሱን ከቅዱስ እግዚአብሔር ይለያል። ጻድቅ ከአመፅ ጋር ምን ተካፋይነት አለው? በብርሃን ከጨለማ ጋር ምን ህብረት አለው? ሁለተኛ ቆሮንቶስ ምዕራፍ 6:14 የሚለው በሙሉ ይመለከቷል። ቅዱስ እግዚአብሔር ብርሃን ነው፣ ኃጢአት ደግሞ ጨለማ ነው። ኃጢአተኛው ስራዎቹ መጥፎ ናቸውና ከብርሃን ይልቅ ጨለማን የሚወድ ነው። ዮሐንስ ምዕራፍ 3:19። ከቅዱስ እግዚአብሔር መለየት አያስፈራችሁምን? ከእርሱ ተለይቶ በጨለማ ውስጥ መኖርስ? አባካኙ ልጅ ከአባቱ ልጅቱ ተለይቶ ነበር፣ ወደ ሩቅ ሀገርም ሄደ። ሉቃስ ምዕራፍ 15:3። አባታችን አዳም ከኃጢአት ስራ በሰራ ጊዜ ከቅዱስ እግዚአብሔር ተለይቶ ነበር፣ በዛፎች መካከል ተደብቀው። ዘፍጥረት ምዕራፍ 3:8። ኃጢአት በእውነት በቅዱስ እግዚአብሔር መካከል ገደብን ይሰራል። አንድ ሰው ቅዱስ እግዚአብሔርን ወይም ከቅዱስ እግዚአብሔር የሚለየው ኃጢአት መምረጥ አለበት። የሚለየውን ኃጢአት መምረጥ አለበት። ኃጢአተኛ ከቅዱስ እግዚአብሔር ተለይቶ እንዳለ ጠንቅቆ ያውቃል። ነገር ግን ንስሐ ሲገባ ወደ ቅዱስ እግዚአብሔር እየቀረበ እንደሆነ እና ከእርሱም ጋር እየተገናኘ እንደሆነ ያስባል። ነገር ግን የቅድስና ኑሮና እየመራ ከሆነ ቅዱስ እግዚአብሔር በእርሱ ውስጥ እርሱ ደግሞ በቅዱስ እግዚአብሔር ውስጥ እየኖረ ከሆነ ጌታችን እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም እና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ዮሐንስ ምዕራፍ 15:5 ይላል። በእኔ የማይኖር ቢሆን እንደ ቅርንጫፎች ወደ ውጭ ይጣላል፣ ይደርቅማል። ዮሐንስ ምዕራፍ 15:6። ይህ አስፈሪ አይደለም? ይሄም ኃጢአተኛው ያስፈራ ይሆናል። ኃጢአተኛው የሚሰራው ኃጢአት ከቅዱስ እግዚአብሔር ጋር የማይስማማ መሆኑ ነው። ቅዱስ ጳውሎስ ከቅዱስ እግዚአብሔር ጋር ታረቁ፣ ሁለተኛ ቆሮንቶስ ምዕራፍ 5:10 እያለ ለሁሉም ሰው ጥሪ ያቀርባል። ቀላል ግጭት ሳይሆን በጣም ትኩረት የሚሰጠው ነገር ነው። ዓለምን መውደድ ለቅዱስ እግዚአብሔር ጥል እንደሆነ አታውቁምን? ያዕቆብ ምዕራፍ 4:4 ይላል ቅዱስ ያዕቆብ። ይህ ቅዱስ ዮሐንስም ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለምም፣ አንደኛ ዮሐንስ ምዕራፍ 2:15 በማለት ይደግፋል። ስለዚህ ኃጢአተኛው ለቅዱስ እግዚአብሔር ያለው አመለካከት ነው። ለቅዱስ እግዚአብሔር ምንም ፍርሃት፣ አክብሮት የለውም። በእርግጥ ኃጢአት ከቅዱስ እግዚአብሔር መለየት ነው። አንድ ሰው ከቅዱስ እግዚአብሔር መገኘት ውስጥ እንዲወጣ ማድረግ ነው። ከቶ አላውቃችሁ እናንተ አመፀኞች ከኔ ራቁ፣ ማቴዎስ ምዕራፍ 7:23 በማለት ጌታችን የተናገራቸው ሰዎች ምን ያህል ያስፈራቸው ይሆን? ከኔ ራቁ የሚለው ሰምቶ የሚቋቋም የማይፈራ ሰው ማን ይሆን? ጌታን በሩ ከዘጋባቸው ምን ደና ግን ይህ ሁኔታ ተመሳሳይ ነው። እውነት እላችኋለሁ አላውቃችሁ። ማቴዎስ ምዕራፍ 25:12። ኃጢአት ሊሸከማት የማይችል ታላቅ ናት። እነሆ ዛሬ ከምድር ፊት አሳደድከኝ፣ ከፊትም እሰወራለሁ። ዘፍጥረት ምዕራፍ 4:13-14 በማለት ቃየልን እያለቀሰ ከተናገረው ቃልም ተመሳሳይ ነው። ቅዱስ እግዚአብሔር ከእናንተ ክፉ አድራጊዎች ከዚህ ሂዱ፣ እኔ አላውቃችሁም ይላቸዋል። ለምን? ምክንያቱም ሰውየው ከቅዱስ እግዚአብሔር ይልቅ ዓለምን ወዷልና። ቅዱስ እስጢፋኖስ ለአይሁድ እንደተናገረው የቅዱስ እግዚአብሔር መንፈስ
አሳዝኑታል ብሎ በመውቀሱ ተቃውሞታል። የሐዋርያት ሥራ ምዕራፍ 7 ቁጥር 50 ከላይ እንደተመለከትነው ቃየልን ከቅዱስ እግዚአብሔር በመለየት የቅዱስ እግዚአብሔርን ተቃዋሚዎች ጠላት ሆነ። የዚህ ሰው ሕሊና ሲነቃ ቅዱስ እግዚአብሔርን መፍራት አንተ በአቋቋምህና ጠላትህ እሆን ዘንድ እኔ ማነኝ? የቅዱስ እግዚአብሔር መንፈስ አሳዝንና ትእዛዙን እሰጥ ዘንድ እኔ አቧራው አመዱ ማነኝ? እርሱን እቃወምና ስልጣኑን መንግስቱን እፈታ ዘንድ እኔ ማነኝ ይላል። በዚህ ጠላትና እምቢተኝነት መጠበቅ ስለማይችል ይፈራል። ለቅዱስ እግዚአብሔር ቁጣ ከተጋለጠ ደግሞ ይጠፋል። የኃጢአትንም መዘዝ ይፈራል። ኃጢአትን በውስጡ ሳለ ምን ሊያመጣ የሚችል ጭንቀት ደክሜያለሁ። ሌሊቱ ሁሉ አልጋዬ አጥቧለሁ፣ በእንባዬም መኝታዬን አርሳለሁ። መዝሙረ ዳዊት ምዕራፍ 6 ቁጥር 6 ይላል። አጥንቶቼ ታውከዋልና ፈውሰኝ። መዝሙረ ዳዊት ምዕራፍ 6 ቁጥር 2። ዳዊት እንዳለቀሰው ቅዱስ ጴጥሮስም አልቅሷልና ወደ ውጭም ወጥቶ መራራ ለቅሶ አለቀሰ። ማቴዎስ ምዕራፍ 26 ቁጥር 75 ተብሎ ተጽፏል። ቅዱሳን ከኃጢአታቸው የተነሳ እንደተሰቃዩ ሁሉ ክፉዎችም ይሰቃዩ ነበር። ለዚህ ምሳሌው ከሃዲው የአስቆሮቱ ይሁዳ ነው። በመንፈሱ ተጨንቆ ነበርና ሳንቲሙን ቤተክርስቲያን ውስጥ ወርውሮ በመሄድ ራሱን ሰቀለ። ማቴዎስ 27 ቁጥር 5። ስለዚህ በኃጢአት ምክንያት ሞተ። ጲላጦስም ወደ ቤቱ በተመለሰ ጊዜ እኔ ከዚህ ጻድቅ ሰው ንጹሕ ነኝ ማቴዎስ ምዕራፍ 27 ቁጥር 24 እንዳለ እጁን ታጠበ እያለ እጁን ታጠበ። የአይሁድ ሰዎች ስቃይ ሌሎች ሰዎችም ኃጢአታቸው ያስታውሳቸዋል። ይህ በተራው በቅዱስ እግዚአብሔር ወደ መፍራት ይመራቸዋል። ለምሳሌ አንድ ሰው በሙያ ውድቀት ሊገጥመው ይህ ከኃጢአት የተነሳ ነው ሊል ይችላል። ከዚህ በኋላ እርሱ ወይም ወዳጁ ቢታመም ኃጢአቱን በማስታወስ ምክንያቱ ኃጢአት ነው ይላል። እንደገና ተደጋጋሚ ችግር ሊገጥመው ይችላል። ስለዚህ ለራሱ ይህ ከበዛው ኃጢአቴ የተነሳ ነው ብሎ ይነግረዋል። እነዚህ በሙሉ ከሰማያዊ ዘላለማዊ ቅጣት ባሻገር ያሉ ምድራዊ ቅጣቶች ናቸው። እነዚህ በሙሉ በዘዳግም መጽሐፍ ላይ የተጠቀሱ መርገምቶች ያስታውሳሉና ሕጉን ለሚጥስ ሰው በሙሉ ቅዱስ እግዚአብሔር ከጠላቶቹ ፊት የመታ ያደርግሃል። በአንተ መንገድ ትወጣባቸዋለህ፣ በሰባት መንገድም ከነርሱ ትሸሻለህ። ለምድር መንግስታት ሁሉ ድንጋጤ ትሆናለህ። ራስን ለሰማይ ወፎች ሁሉ ለምድር አራዊት መብል ይሆናል። የሚያስፈራቸው የለም። ቅዱስ እግዚአብሔር ፈውስ በሌለው በግብፅ ቁስል በእባጭም በቋቁቻ በችፍም ይመታል። ቅዱስ እግዚአብሔር በእብደት በዕውርነት በድንጋጤም ይመታል። በቀትርም ጊዜ ዕውር በጨለማ እንደሚርመሰመስ ትርመሰመሳለህ። መንገድህን የቀና አይሆንም፣ በመንገድህም ሁሉ የተጨነቀ የተዝረከረክም ትሆናለህ። የሚያድንህ የለም። ዘዳግም ምዕራፍ 28 ቁጥር 25 በማለት ይነገራል። ሁልጊዜ የተጨነቅ የተከፋህም ትሆናለህ። ዘዳግም 28 እስከ 33 በማለት ይህንን እርግማን ይደግመዋል። ከእነዚህ ቅጣቶች የሚጠቅምና ቅዱስ እግዚአብሔርን መፍራትን የሚያገኝ ሰው የተባረከ ነው። እነዚህ ቅጣቶች ወደ ንስሐ ስለሚመሩ ቅዱስ እግዚአብሔርን ከመፍራት ይኖራል። የማይጨነቅ ሰው፣ ግዴለሽ ሰው ግን ልብ ያድንናል፣ ይጠፋማል። ሰውን በምድር ላይ የሚገጥመው ችግሮች፣ ቅጣቶች ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ ሚልክያስ ምዕራፍ 3 ቁጥር 7 የሚለው ድምፅ ያስተጋባል። ዛሬ ድምፁን እንድትሰሙት በማስመረር እንደሆነ ልባችሁ ልከኛ ታድርጉ። ዕብራውያን ምዕራፍ 3 ቁጥር 15 ብሏል። ሐዋርያው ጳውሎስ እንደገና ፍራ እንጂ የትንቢትን ነገር አታስብ። ቅዱስ እግዚአብሔርን ፍራ እንጂ የትንቢትን ነገር አታስብ። ቅዱስ እግዚአብሔር እንደተፈጠሩ ለነበሩት ቅርንጫፎች ያራራላችሁ ካልሆነ ለአንተ ደግሞ አይራራምን? ሮሜ ቁጥር 20 እስከ 22 ይላል።
ስለዚህ ለምን ራሳችሁን ከቅዱስ እግዚአብሔር ጋር መለየትና ወደ መገለል ቅጣት ትመራላችሁ? ኃጢአትን ሳይሰሩና ቅዱስ እግዚአብሔርን እየፈሩ መኖር አይሻልምን? በቅዱስ እግዚአብሔር ፍቅር ውስጥ መኖር አለብኝ ካላችሁ ቅዱስ እግዚአብሔርን ቅድስና ፍርድ አስቡ። ቅዱስ እንደሆነና ቅድስናውን ገደብ የለሽ እንደሆነ አስታውሱ። ለቅድስናው ገደብ የለሽ ሰዎች በኃጢአት ከተናደዱ ለቅድስናው ገደብ የሌለው ቅዱስ እግዚአብሔር ቅዱስ ዮሴፍ በኃጢአቱ ጊዜ በቅዱስ እግዚአብሔር ፊት እንዴት ኃጢአትን እሰራለሁ ዘፍጥረት 39:9 በማለት አምልጧል። እንደ ቀላል ነገር ሳይሆን እንደ ትልቅ ኃጢአት ነው ይቆጠራል። በሰዎች ፊት ኃጢአትን መስራት ትፈራለህ፣ በመላእክትስ ፊት ደግሞ ከዚህም በላይ ትፈራለህ። በቅዱስ እግዚአብሔር ፊትስ? ችግሩ ቅዱስ እግዚአብሔርን ከፊታችሁ እንዳላስቀደሙ ሰዎች ኃጢአትን ሲፈጽም የቅዱስ እግዚአብሔር መገኘት አለማወቅ ነው። መዝሙረኛ ዳዊት ቅዱስ እግዚአብሔር በፊታቸው አላደረጉትም መዝሙር ምዕራፍ 54 ቁጥር 3 በማለት ይነግራል። ስለዚህ ቅዱስ እግዚአብሔርን እንፈራለን፣ ኃጢአትን ትፈጽማለህ። ምክንያቱም እንደማናይ በማሰብ እንደማንታይ በማሰብ ቅዱስ እግዚአብሔር በአእምሮ ውስጥ የለም። ምክንያቱም እንደማናይ በማሰብ ቅዱስ እግዚአብሔር በአእምሮ ውስጥ የለም። ሰውን እንደምትፈሩ ቅዱስ እግዚአብሔርን ፍሩ። በሰው ፊት እንደምታፍሩ ሁሉ ቅዱስ እግዚአብሔር ፊትም ፍሩ። ሰዎች ለእናንተ መልካም አመለካከት እንዲኖራቸው ስለምትፈልጉ በድብቅ የሚፈጸም ኃጢአት በግልጽ መፈጸም አትችሉም። በድብቅ የምንፈጸመውን በሙሉ የሚያይ ቅዱስ እግዚአብሔር ግን ትኩረት አንሰጥም። ደግሞም አምላካችንን አንፈራ። ለምንድን ነው በቅዱስ እግዚአብሔር ፊት የምታሳዩት ባህሪ በሰው ፊት እንደምታሳዩት ባህሪ የማትጠነቀቁት? ይህ ቅዱስ እግዚአብሔር ስለማትፈሩ ነው፣ ነገር ግን ሰውን ስለምትፈሩ ነው። ወደ ግብዝነት ሰዎችን ወደ ማታለል የሚወስደው በሰዎች ፊት ቅዱስ መስሎ መታየታችሁ ትወዳላችሁ። በቅዱስ እግዚአብሔር ፊት ኃጢአትን መስራት በማትፈሩበት ሰዓት አንድ ትንሽ ሕፃን እንዳያያችሁ ግን ትፈራላችሁ። ሰራተኛችሁ ወይም እናንተ የቀጠራችሁ ሰው እንኳን እንዳያያችሁ ትሰጋላችሁ። የምትሰሩት ነገር የምትናገሩት ነገር በሰዎች ዘንድ የሚካሰሳችሁ ከሆነ እንዳትቀረጹ ወይም እንዳትቀዱ የምትፈሩ አጋጣሚ አለ። ስለዚህ በሰዎች ፊት በጣም ጠንቃቃ ሰው በሌለበት ግዴለሽ ትሆናላችሁ። ሰው በሚያይበት ወቅት የቅዱስ እግዚአብሔር ዓይኖች ያያሉና ይህ ቅዱስ እግዚአብሔርን እንደማትፈሩ ማስረጃ ነው። ቅዱስ እግዚአብሔርን መፍራት ለመድረስ በሰዎች ፊት ማድረግ የምንፈራውን ነገር በድብቅ አለማድረግ በጣም ጠቃሚ ነው። በሰዎች ፊት ልትገጽፉት የማትችሉት ምንም አይነት አስተሳሰብ አይኖራችሁ። በሰዎች ፊት ልትገልጹት የማትችሉት ምንም አይነት አስተሳሰብ አይኖራችሁ። ሀሳቦቼ የሚፈትነው የሚያየው የልቤን መሻት የሚፈትነው ቅዱስ እግዚአብሔር ማፈር አለብኝ። ከውጭ በኩል በጣም ነጭ እንደሆነ ከውስጥ ግን በኃጢአት ንጹህ ባልሆነ ነገር እንደተሞላ መቃብር መሆን የለብኝም በማለት ለራሳችሁ ነገር ጌታችን ጻፎችን ፈሪሳውያንን በእነዚህ ቃላቶች ነግሯቸዋል። ማቴዎስ 23 ምዕራፍ 23 ቁጥር 27። ከዚህ በኋላ በሌሎች ፊት ቅዱስ የሆናችሁ ያህል በራሳችሁ ፊት ቅዱስ ለመሆን ሞክሩ። በሌሎች ፊት ቢገለጥ ሊያስፈራችሁ የሚችል ስራችሁና ፍላጎታችሁ አስወግዱ። በሌሎች ፊት ስለ ስርዓት ትኩረት የሚሰጡ ቅዱስ ፊት ማለት ነው። ስለዚህ ከነርሱ ቅዱስ እግዚአብሔርን ስለመፍራት ትማሩ ዘንድ ቅዱሳንን ጓደኞቻችሁ አድርጉ። በእነርሱ ፊት ልታደርጉ የማትፈልጉት ነገር እነርሱ ሳይኖሩ ሲቀር አለማድረግ ባህሪያችን ይሆናል። ሳታውቁ ልክ እነርሱ ልትሆኑ ስለምትችሉ ቅዱስ እግዚአብሔርን የማይፈራ ግዴለሽ የሆኑ ሰዎች ጓደኛ አታድርጓቸው።
ጥንቃቄን ለሁሉ ነገር ትኩረት የምትሰጡ መሆናችሁን በመመልከት ሊሳለቁባችሁ ይችላል። ከዚህ በኋላ በመንፈሳዊ ሕይወታችሁ በጣም እየራራ እንደሆናችሁ ሊሰማችሁ ከኃጢአት ጸያፍነት ልትረሱ ትችላላችሁ። በመቀጠል ግዴለሽ ቅዱስ እግዚአብሔርን የማትፈሩ ትሆናላችሁ። ቅዱስ እግዚአብሔርን መፍራትና ለመድረስ ቁጥራችሁን አስፈሪው ፍርድ በአእምሯችሁ ውስጥ ማስቀመጥ አለበት። ቅጣትን መፍራት የሰው ተፈጥሮ ነው። ይህ ፍርሃት ኃጢአት በሁሉ ቦታ ሊስፋፋ ይችላል። ክፉን ስራ እንደ መገደቢያ ነው። ቅጣትን መፍራት በአባት አዳም የተጀመረ ነው። ኃጢአት በሰራ ጊዜ ፈራና በዛፎች መካከል ተደበቀ። ፍርሃት በቅድስና በነቢያት ዘንድ ሳይቀር በእርሱ ትውልድ ዘንድ ቀጥሏል። ቅዱስ እግዚአብሔርን እርሱ በመፍራትና በንስሐ ይመለሱ ዘንድ ሕዝቡን መቅጣት ቀጠለ። በቅዱስ መጽሐፍ ቅዱስ ውስጥ በርካታ ቅጣቶች ተጽፏል። በብሉይ ኪዳን ላይ የተጠቀሱት ቅጣቶች ወይም በዚህ ላይ የተዘረዘሩት እርግማን ብቻ ማለት አይደለም። ዘዳግም ምዕራፍ 27 ቁጥር 13፣ በራእይም ምዕራፍ 8 ላይ የተጠቀሱት ቅጣቶች ወይም ጭንቀቶች ማለት አይደለም። ደግሞም የጸጋና የእውነት ኪዳን በሆኑ በአዲስ ኪዳን ላይ በጌታችን በደቀ መዛሙርቱ የተጠቀሱትን ቅጣቶች ብቻ ማለት አይደለም። ነገር ግን የመጀመሪያው መለኮታዊ ትእዛዝ በቅጣት የታጀበ ነው። ይህ ማለት ለቅዱስ አዳምና ለቅዱስ ሔዋን የተሰጠ የመጀመሪያው መለኮታዊ ትእዛዜን ስላልጠበቅ ሞትን ትሞታለህ ዘፍጥረት ምዕራፍ 7 ቁጥር 17 በሚል ቅጣት የታጀበ ነው። ይህ ትእዛዝ ዝነኛ ለሆኑ ለቅዱስ አዳም ለቅዱስ ሔዋን ለተባሉ ሰዎች የተሰጠ ነበር። እነዚህ ሰዎች ከአሁኑ ሰው ይልቅ የበላይ የነበሩ፣ በጣም ንጹህ የነበሩና የኃጢአት እውቀት የሌላቸው ነበሩ። ራቁታቸውን ሰልም የማይተፋፈሩ ነበሩ። ቅዱስ እግዚአብሔር ይህንን ቅጣት በአምሳሉ በፈጠረ ሰው ላይ ፈጽሟል። ከንጹህ አዳም ጋር በፍቅር ሲያወራ የነበረው ቅዱስ እግዚአብሔር አዳም ኃጢአት ከፈራው ጋር አንድ አይነት ነው። ቅዱስ እግዚአብሔር ቅዱስ አዳምና ቅዱስ ሔዋን በቅጣት ከገነት አስወጣቸው። የሕመምና የድካም ቅጣት ጣለባቸው። እርሷም ሰዎች ያሳሳተው እባብ ሸኮና እንድትቀጠቅጥ ተደረገች። ዘፍጥረት ምዕራፍ 3 እንድትቀጠቀጥ ተደረገች። ዘፍጥረት ምዕራፍ 3 ቁጥር 15-16። ቅዱስ እግዚአብሔር አዳምን ሲቀጣው አፈር ነህና ወደ አፈር ትመለሳለህ ዘፍጥረት ምዕራፍ 3 ቁጥር 19 ብሎ አለው። ምናልባት በአዳም አእምሮ ውስጥ ጥያቄ ተፈጥሮ ይሆናል። ቅዱስ እግዚአብሔር እነሆ እኔ አፈር ነኝ፣ በአምሳል የፈጠርኩ አይደለሁምን ሊል ይችላል። ከዚህ በኋላ የኔ አምሳል አይደለህም፣ ንጹህ በነበርክ ጊዜ የኔ አምሳል ነበርክ፣ ኃጢአትን ካሰብክ በኋላ ግን ይህንን አምሳልነት አጥተሃል፣ አፈር እንደሆንክ ወደ አፈር ትመለሳለህ ብሎ ቅዱስ እግዚአብሔር መልሶለት ይሆናል። ሁለተኛ፣ ቅጣት ለሰው ልጅ ጠቃሚ ነው። ቅዱስ እግዚአብሔር እኛን ለማንቃት ነው የሚያመጣው። ቅዱስ እግዚአብሔር ቀላል የሚመስል ኃጢአቶች ሳይቀር ቅጣት ያዘጋጅቷል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር በሁሉ በፍርድ ቀን መልስ ይሰጡበታል። ማቴዎስ ምዕራፍ 12 ቁጥር 13። ከማንም አፍ ዘንድ የሚወጣ አንድ ጸያፍ ቃል በሰውየው ላይ ትልቅ ፍርድ ያስከስታል። ከቃል የተነሳ ትኮንናለህ። ማቴዎስ 12 ምዕራፍ 37። ይህ መጽሐፍ ቅዱስ ተሳዳቢዎች ወይም ነጣቂዎች የቅዱስ እግዚአብሔርን መንግስት አይወርሱም አንደኛ ቆሮንቶስ ምዕራፍ 6:10 ስለሚል አንድ ሰው ከስድብ የተነሳ መንግስተ ሰማያትን ሊያጣ ይችላል። እነዚህ ተሳዳቢዎች ከአመንዝራዎች፣ ከሴሰኞች፣ ከኃጢአት አምላኪዎች፣ ከጣዖት አምላኪዎች ጋር አንድ ምድብ ውስጥ ነው የተቀመጡት። ያዕቆብ ምዕራፍ 5:12። ስለዚህ አንድም ኃጢአት የሰው መጥፋት ሊያስከትል ይችላል እና ቅዱስ እግዚአብሔርን መፍራት በልባችሁ ውስጥ ይኑር። ሕጉን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። ያዕቆብ ምዕራፍ 2 ቁጥር 10 ይላል መጽሐፍ ቅዱስ።
ስለዚህ ሐዋርያት የቁጣ ቀን የሚሉት አስፈሪው የፍርድ ቀን የቅዱስ እግዚአብሔር ፍርድ እንፍራ። ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የቅዱስ እግዚአብሔር ቅን ፍርድ በሚገለጥበት ቀን ቁጣ በራስ ላይ ታከማቻለህ። እርሱ ለእያንዳንዱ እንደ ስራው ያስረክበዋል። ሮሜ ምዕራፍ 2 ቁጥር 5-6። በአመፃ በሚታዘዙ እንጂ ለእውነት በማይታዘዙ በአመፀኞች ላይ ግን ቁጣህን መቅሰፍትን ይሆንባቸዋል። ሮሜ ምዕራፍ 2 ቁጥር 8-9። ስለዚህ ጌታችን ቅዱስ እግዚአብሔር ስለመፍራት በአንድ አረፍተ ነገር ውስጥ 3 ጊዜ ተናግሯል። ይህን ቅጣት ለመቀበልስ ስልጣን ያለው ቅዱስ እግዚአብሔርና ገሃነምን ፍርድን እንድንፈራ አስተምሮናል። እንግዲህ ወደ እፍረት ለመግባት ተስፋ ገና ቀርቶናል። ከንቱ ከሆነ ምናልባት ከእናንተ ምን የሚበቃ መስሎ እንዳይታይ እንፍራ። ዕብራዊ ምዕራፍ 4 ቁጥር 1 በማለት ቅዱስ ጳውሎስ ፍርድን ስለመፍራትና መዳን ስለማጣት ያወራል። ምንም እንኳን ቅዱስ እግዚአብሔር ጋር ቃል በገባንልን ወደ ዘላለማዊ እረፍት መግባትን እንዳናጣ ግን ይፈራል። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ዕብራዊ ምዕራፍ 3 ቁጥር 1 ብሏልና እያወራ ያለው ቃል ከተገባላቸው አማኞች ጋር ነው። በእርግጥ ቅዱሳን ናቸው፣ ነገር ግን ኃጢአት ላይ ሊወድቁ ይችላሉና ስለዚህ አሁንም መፍራት አለባቸው። የእውነትን እውቀት ከተቀበልን በኋላ ወይም ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንም። የሚያስፈራ ግን የፍርድ መጣበቅ ተቃዋሚዎች ሊበላ ያለው የእሳት ብርታት አለ። ዕብራውያን ምዕራፍ 10 26-7 ይላል ቅዱስ ጳውሎስ ፍርድን ስለመፍራት እየገለጸ የኃጢአት አሳሳቢነት ይገልጻል። የሙሴ ሕግ የናቀ ሰው ሁሉ ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንንም የተቀደሰውን ኪዳኑንም ደም እንደ ርኩስ ነገር የተቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ዕብራውያን ምዕራፍ 10 28-9 ይላል ቅዱስ ጳውሎስ። ይህ ቅዱስ እግዚአብሔር የሚፈራ ሰዎች ከእንቅልፋቸው እንዲነቁ የሚያደርግ ከባድ ቃል ነው። ቅዱስ ጳውሎስ በሕያው በቅዱስ እግዚአብሔር መውደቅ የሚያስፈራ ነው። ዕብራዊ ምዕራፍ 10 ቁጥር 31 እያለ ይቀጥላል። አስፈሪው ሁኔታ በቅዱስ እግዚአብሔር እጅ ላይ መውደቅ ያለው በፍርድ ቀን መሆኑ ነው። በዮሐንስ ራእይ ላይ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅ የፍርዱ ሰዓት ቀርቧልና ቅዱስ እግዚአብሔርን ፍሩ፣ ክብርንም ስጡት፣ ሰማይንም ምድርንም ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ራእይ ምዕራፍ 17 ቁጥር 7። ይህም ቅዱስ ዮሐንስ ለምንድን ነው ይህን ፍርሃት ምክንያቱ ምንድን ነው? መልአኩ የፍርድ ሰዓት ደርሷልና ራእይ ምዕራፍ 14:7 በማለት ይመልሳል። የሚያስፈራው የፍርድ ሰዓት ነው። ሕይወታችንን የምናዘጋጀው ለዚህ ቀንና ሰዓት መጽሐፍ ቅዱስ ስለዚህ ቀን የሚለውን ስሙ የሚልክያስ መጽሐፍ ይለዋል። ታላቁ የሚያስፈራው የእግዚአብሔር ቀን
ሚልክያስ ምዕራፍ 4 ቁጥር 5። በመለኮታዊ የቅዱስ ቤተ ክርስቲያን ስርዓት ወቅት እንዲህ እንላለን። ደግሞ በምጽአቱ አስፈሪ በክብር የተሞላ ነው። መጽሐፍ ቅዱስ ስለዚህ ደግሞ ምጽአት እንዲህ ይላል። የሰው ልጅ መላእክትን ይልካል፣ ከመንግስቱም እንቅፋትን ሁሉ አመፃን የሚያደርጉትን ይለቅማል፣ ወደ እቶነ እሳትም ይጥላቸዋል። በዚህ ለቅሶና ጥርስ ማፋጨት ይሆናል። ማቴዎስ ምዕራፍ 13 ቁጥር 41 እስከ 42። በኢዮኤል መጽሐፍ ላይ እንዲህ ተብሎ ተጽፏል። የቅዱስ እግዚአብሔር ቀን ታላቅና እጅግ የሚያስፈራ ነው፣ ማንስ ይችለዋል? ኢዮኤል ምዕራፍ 2 ቁጥር 11። እንደገና ታላቁና የሚያስፈራው የቅዱስ እግዚአብሔር ቀን ሳይመጣ ፀሐይ ወይም ጨለማ፣ ጨረቃም ወደ ደም ይለወጣል። ኢዮኤል ምዕራፍ 2 ቁጥር 30 እያለ ኢዮኤል ይናገራል። የጌታው ቀን እንደ ሌባ ሆኖ ይመጣል። በዚህም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይን ፍጥረት በትልቅ ትኩሳት ይቀጣል፣ ምድርም በእርሷ ላይ የተደረጉን ሁሉ ይቀጣል። ይህ ሁሉ እንግዲህ የሚቀልጥ ከሆነ የቅዱስ እግዚአብሔር ቀን መምጣቱ እየተጠበቃችሁ እያስቸኮላችሁ በቅዱስና ኑሮ ቅዱስ እግዚአብሔርን በመምሰል እንደምን ልትሆኑ ይገባቸዋል? ሁለተኛ ጴጥሮስ ምዕራፍ 3 ከ10 እስከ 11 ይላል ቅዱስ ጴጥሮስ። የቅዱስ ኢሳይያስ መጽሐፍ ከአስፈሪው ቀን እንዲህ ይላል። እነሆ ምድሪቱ ባድማ ሊያደርግ ኃጢአተኛውን ከእርሷ ዘንድ ሲያጠፋ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ የቅዱስ እግዚአብሔርን ቀን ይመጣል። ኢሳይያስ ምዕራፍ 13 ቁጥር 9። ይህ ከላይ የተጠቀሱ ቃል ተመሳሳይ ነው። ነቢዩ ሆሴዕ በዚህ ሰዓት ስለሚናገረው የሕዝቡ ፍርሃት ተራሮችን ክደኑና ኮረብቶችን ውደቁብን ይሏቸዋል። ተራሮችም ክደኑን ኮረብቶችም ውደቁብን ይሏቸዋል። ሆሴዕ ምዕራፍ 10:8 በማለት ይናገራል። እነሆ ቃላት በቅዱስ ዮሐንስ ራእይ ላይ ስድስተኛው ማኅተም በተፈታበት ጊዜ ተደግመዋል። ስድስተኛው ማኅተም በፈታ ጊዜ አየው፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ፀጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ፣ በለስም በብረት ነፍስ ተናወጠ፣ ቃሪያውን ፍሬ እንደምጥል የሰማይ ከዋክብት ወደ ምድር ወደቁ፣ ሰማይ እንደ መጽሐፍ ተጠቅልሎ አለፈ፣ ተራራዎች፣ ደሴቶች ሁሉ ከስፍራቸው ተወሰዱ፣ የምድር ነገስታትም፣ መኳንንትም፣ ሻለቃዎች፣ ባለጠጋዎች፣ ኃይለኞች፣ ባሪያዎች፣ ጌቶች ሁሉ በዋሾች በተራሮች አለቶች ተሰወሩ፣ ተራሮችና አለቆች በላያቸው ወደቁ። በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቅ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው። ራእይ ምዕራፍ 6 ከ12 እስከ 10። ስለዚህ ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ማቴዎስ 24:42 እያለ ጌታችን ይመሰክራል። ከሁለቱም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ለቅሶና ጥርስ ማፋጨት ይሆናል። ማቴዎስ ምዕራፍ 24 ቁጥር 51 እያለ ስለ ክፉ ባሪያ ይናገራል። ስለዚህ ጌታ ኢየሱስ እንዲህ ይላል፣ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰውን ልጅ በማታስቡበት ሰዓት ይመጣልና። የሰው ልጅ በማታስቡበት ሰዓት ይመጣልና። ሉቃስ ምዕራፍ 12 ቁጥር 4። ለነፍሳችሁ መዳን ንቁ፣ በእንግድነታችሁ ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 እስከ 17። ወገባችሁን ታጠቁ፣ መብራታችሁ የበራ ይሁን። ሉቃስ ምዕራፍ 12 ቁጥር 35።
የሚለውን ማስጠንቀቂያ በማስቀደም መቼ እንዲመጣ አታውቁምና ድንገት መጥቶ ታገኙታላችሁ፣ ተኝታችሁ እንዳያገኛችሁ ስለዚህ ትጉ። ማርቆስ ምዕራፍ 13:36 የሚለው ምክር ያስከትላል። ንስሐ በመግባት ራሳችሁን ከአስፈሪው ቀን አዘጋጁ። በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈታችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2። አልዓዛር እጆቹን ወደ ውስጥ ነክሮ ምላሱንም እንዲያቀዘቅዝለት የተመኘው ሀብታሙ ሰው አታስታውሱ? ሉቃስ ምዕራፍ 16:24። አንዳንድ ሰዎች ቀኑ ገና ነው፣ ሩቅ ነው፣ ለምን ራሳችንን እናስጨንቃለን? ነገር ግን ልነግራችሁ እችላለሁ፣ ምንም እንኳን የፍርድ ቀን ሩቅ ቢሆን ለመጨረሻ ቀናችሁ ግን መቼ እንደሆነ አታውቁም። ስለዚህ መዳናችሁን በመፍራት በመንቀጥቀጥ መፈጸም አለባችሁ። ኤፌሶን ምዕራፍ 2 ቁጥር 12። ይህን ቀን ያለምንም ተስፋ ከፍርሃት ወደ ንስሐ የሚመራን ተስፋ ይዞ መፍራት ይሻላል። ይህ ነው ቤተ ክርስቲያን በቀን በቀን የምታስተምር። ሶስተኛ፣ ፍርድን መፍራትና የሰው ማንነት በሰው ፊት መግለጥ። ቅዱስ እግዚአብሔር በምድር ላይ ያለውን ሰውና መላእክትን በሙሉ ሰብስቦ ልክ የሰውን አስተሳሰብ፣ ስሜት፣ ዝንባሌና ግብዝነት በሙሉ እንደሚገልጥ ካሜራ ማንነታችን በሰው ፊት ሁሉ ይገለጣል። ምን አይነት ህብረት፣ ፍርሃት ሊሰማን እንደሚችል አስቡት። እንዲገለጥ ባይሆን የተሰወረ የለምና ወደ ግልጥ እንዲመጣ እንጂ የተሸሸገ የለም። ማርቆስ ምዕራፍ 4 ቁጥር 2 እና ሉቃስ ምዕራፍ 8:17 ብሏል ጌታ ኢየሱስ። ስለዚህ በዛን ቀን እንዳትጋለጡ ከፈለጋችሁ ኃጢአታችሁን ሁሉ ንስሐ ለሚያጠፋው ይችላልና ንስሐ ግቡ። ሐዋርያት ሥራ ምዕራፍ 3 ቁጥር 19። በቅዱስ ቤተክርስቲያን በጸሎታችን ጊዜ ጻድቁ ዳኛ ፊት ቆሜያለሁና ከኃጢአት የተነሳ እፈራለሁ፣ ነፍሴ ወይ በመፈንጠስ የታለፈ ዕድሜ ፍርድ ይገባዋልና በምድር ላይ እስካለች ድረስ ንስሐ ግቢ እንድንል ታስተምረናለች። እንዲህ ብለን እንጸልይ። ነፍሴ ወይ ይህ ሕይወት የሚያልቅ ይህ ምድር ደግሞ ዘላለማዊ ቢሆን ኖሮ ይቅርታን ታገኝ ነበር። ነገር ግን በጻድቁ ዳኛ ፊት ክፉን ስራሽና ድርጊትሽን ጌታችን ሆይ ከአስፈሪ ፍርድ ቀን በፊት አሁን እፈራለሁ። ስለዚህ ቅዱስ እግዚአብሔርን መፍራት ወደ ንስሐና የቅዱስ እግዚአብሔርን ምሕረት ወደ መለመን ይመራናል። በፍርድ ቀን ስንፈራና ስንንቀጠቀጥ እንዳንገኝ ግድ የለሽና ደካማ እንዳንሆን ያደርገናል። ቅዱስ ቤተክርስቲያን በእኩለ ሌሊት ጸሎት ላይ ጌታቸው እየጠበቁ ስለነበሩ ብልጥና ሞኝ ደናግላን ታስቀምጣለች። ብልጦች ደናግሎች ለመግባት ችለው ነበር፣ ሞኞች ግን ውጭ ቆዩ። ጌታችንም አላውቃችሁም ማቴዎስ ምዕራፍ 25:12 አላቸው። ምን አይነት አስፈሪ ቃል ነው! ቤተክርስቲያን አስፈሪውን ደግሞ ምጽአቱን እያስታወሰች ትጸልያለች። በወንጌል ላይ እንዲህ የሚል ሌላ ክፍል አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ማቴዎስ ምዕራፍ 25:13 እና ሉቃስ 12:43። የብልጦቹንና የሞኞቹን የደናግል ታሪክ ባስታወስን ጊዜ ነፍሴ ሆይ ያንን አስፈሪ ቀን አስቢ፣ ሙሽራው ሆይ ጠብቀኝ ብለህ የምታለቅሽበት ጊዜ አታውቂምና ፍሪ። መፍራቱንም ሁልጊዜ አብሪ፣ መብራቱንም ሁልጊዜ አብሪ። ነፍሴ ወይ እንደ 5 ሞኝ ደናግል ተዘግቶብሽ እንዳትገኝ አለመተኛትን ተመልከቺ። ነገር ግን ጌታችን ከነዘይትሽ ትገናኙ ዘንድ በጸሎት ትጊ ብለን እንጸልይ። ፍርድን በመፍራት ቤተክርስቲያን ንቁና ዝግጁ እንድትሆን ትጠራለች። ወገባችሁ የታጠቀ መብራታችሁ የበራ ይሁን። እናንተ ጌታቸው መጥቶ ደጁን ሲያንኳኳው ወዲያው እንዲከፈቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎች
ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚህ ባሪያዎች ብፁዓን ናቸው። ሉቃስ ምዕራፍ 12 ከ35 እስከ 17። ቤተክርስቲያን ፍርድን መፍራት ወደ ንስሐ ትጠራለችና ፍርሃትን ንስሐን ብቻ ሳይሆን እያሰቡ መጸለይን ታስተምራለች። እጅግ ብዙ የሆነውን ክፉን ስራዬን ሳስብ አስፈሪ የፍርድ ቀን ወደ ልቤ ይመጣል፣ በመንቀጥቀጥም እሞላለሁ። ሰውን የምትወድ ቅዱስ እግዚአብሔርን ወይ ከአንተ ዘንድ እጠላለሁ። ኃጢአት የሌለበት ማን ነው? ፊትን እንዳታዞር ብቻ እለምንሃለሁ። ለምስኪን ነፍሴ አንተን መፍራት አስተምራት፣ ፍጻሜው ከመምጣቱ በፊት አድነኝ ብለን እንጸልይ። ቅዱስ እግዚአብሔርን ከመፍራት የተነሳ ቤተክርስቲያንንም ምሕረትንም እንድንለምን ታስተምረናል። ጌታዬ ስቃዬን በርኅራኄ ተመልከት፣ ሕይወቴ ወደ ፍጻሜ ቀርቧል፣ በስራዬም ውስጥ ጽድቅ የለም። ስለዚህ በርኅራኄ ትመለከተኝ ታድነኝ ዘንድ እለምንሃለሁ ብለን እንለምናለን። ጻድቅ በጭንቅ የሚድን ከሆነ እኔ ኃጢአተኛው ወዴት ልታይ ብለን ብንጸልይ ቤተክርስቲያን ታስተምራለች። ይህ ጸሎት በአንደኛ ጴጥሮስ ላይም ተጽፏል። ጻድቅ በጭንቅ የሚድን ከሆነ አመፀኛው ኃጢአተኛው ወዴት ይታይ ዘንድ አለው። አንደኛ ቆሮንቶስ 4:18። ይህ ቃል ከጻድቅ ጋር እንድንቆጠር እንድንተጋና እንድንፈራ አያደርገምን? ቤተክርስቲያን ከመፍራት የተነሳ ጌታ ማረን ብለን በእያንዳንዱ ጸሎት ወቅት 41 ጊዜ እንድንል ታስተምራለች። የቅዱስ እግዚአብሔር ምሕረት መለመን ቅዱስ እግዚአብሔርን መፍራት ማረጋገጥ ነው። የቅዱስ እግዚአብሔር ምሕረት ያለ ፍርሃት እንጠይቃለን። በጭራሽ ስለዚህ ስጋዬ አንተን ከመፍራት የተነሳ ደነገጠ። መዝሙር ምዕራፍ 1:19 እስከ 1:20 ብለን እንጸልያለን። ቤተክርስቲያን በዚህ መንገድ ቅዱስ እግዚአብሔርን መፍራት አስተምራናለች። ጸሎት እየተጋች እንድትኖር እንዲያውም የቀረውን ዘመናችን ሁሉ በሰላምና አንተን በመፍራት በመኖር ስጣኝ ብለን የምንጨርሰውን የቀን በቀን ጸሎት የቤተክርስቲያን ስርዓት ቅዳሴና ምስጋና ጸሎት እንድንጀምር ተደርገናለች። ወደ ቅዱስ ቤተክርስቲያን ስንገባ በመቅደሱ ፊት ሰግደን እንዲህ እንላለን። እኔ ግን በምራት ቤት ወደ ቤት እገባለሁ፣ አንተን መፍራት ወደ ቅድስና መቅደስ እሰግዳለሁ። መዝሙረ ዳዊት ምዕራፍ 5 ቁጥር 7። ቄሱ ይህን ቃል በመንበሩ ሲያጥኑ ይደጋግሙታል። ብዙ የቤተ ክርስቲያን ጸሎቶች፣ ቅዳሴዎች ቅዱስ እግዚአብሔርን መፍራት በውስጣቸው ያዙ ናቸው። በምሽት ጸሎት ወቅት ቄሱ በማይሰማ ጸሎት ኦ ክርስቶስ ትልቅ አምላክ እኔ የምትፈራ እያለ ይጸልያል። በፍታት ጊዜ አንድ አድርገን አንተን በመፍራት አሳድገን ቅዱስ ወደ ሆነው ወደ አንተ ሀሳብ ምራን ይላል። ዲያቆኑ ወንጌሉ ከመነበቡ በፊት ቅዱስ እግዚአብሔርን መፍራት ቁም ይላል። ምዕመናን በሙሉ ይነሳሉ። ቄሱም አክሊላቸውን ያወልቃል። የቅዱስ እግዚአብሔርን ቃል በፍርሃት ልንሰማ ይገባልና። ለምን? ምክንያቱም የቅዱስ እግዚአብሔር ቃል እንዳላካብር በእርግጠኝነት እናውቃለን። የእያንዳንዱ የቅዱስ መጽሐፍ ቅዱስ ቃል ይፈረድብንና አምላክ እንዲህ ይላል፣ የሚጥለኝ ሌላውንም የሚቀበለው እርሱ የሚፈረድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ይፈረድበታል። ዮሐንስ ምዕራፍ 12 ቁጥር 48። ቅዱስ መጽሐፍ ቅዱስ ውስጥ እየተነበበ በመፍራት የሚለውን ቃል ስንሰማ መጽሐፍ ቅዱስ መገኘት ሲኖር ዲያቆኑ ድምፁን ከፍ አድርጎ በመፍራት እና በመንቀጥቀጥ ለቅዱስ እግዚአብሔር ስገዱ ይላል። ቅዱስ ሙሴም 10ቱን ትእዛዛት ሲቀበል እንዲህ ብሏል፣ እጅግ እፈራለሁ፣ እንቀጠቀጣለሁ። ዕብራውያን ምዕራፍ 12:20። እንዲህም አምላክ ለቅዱስ ዮሐንስ ሲገለጥ እንዲህ አለ፣ ባየሁት ጊዜ እንደሞተ ሰው ሆኜ ከእግሩ በታች ወደቅሁ፣ ቀኝ እጁንም ጫነብኝ። አትፍራ፣ ፊተኛው እኔ በመጨረሻው ከዚያው እኔ ነኝ። ፊተኛውም በመጨረሻው ከዚያውም እኔ ነኝ። ራእይ ምዕራፍ 1 ቁጥር 17። ቅዱስ እግዚአብሔርን መፍራት ቅዱስ ለሆነ መስዋዕት አጋዥ ይሆናል። ስለዚህ
ያለ ነቀፋ ልንሰጥ ወይም ልንቀበል እንችላለን። በማስታረቅ ጸሎት ወቅት ቄሱ ነቀፋ ላይ ሳንወይቅ ይህንን ሰማያዊ ስጦታ መቀበል እንችላለን። እርስ በርሳችን በተቀደሰ መሳሳም እንድንሳሳም እርዳን ይለዋል። ቄሱ የኢየሱስ ክርስቶስን ዳግም ምጽአት ሲገልጽ ዳግም ምጽአት በፍርሃትና በክብር የተመላ ነው ይላል። የቅዱስ እግዚአብሔር መፍራትና የምትገናኘው ራሳችን በመፈተሽ የቅዱስ እግዚአብሔር ቃል በማስታወስ ነው። ስራህን አውቃለሁ ራእይ ምዕራፍ 2 ቁጥር 3። እንዲሁም ቅዱስ እግዚአብሔር መፍራትና መጸጸትና ራስን በማዋረድ እንገናኛለን። አንድ ሰው ኃጢአቱን ምን ያህል አጸያፊ እንደሆነ የማያውቅ ከሆነ ቅዱስ እግዚአብሔር መፍራት በልቡ ውስጥ አይኖርም ማለት ነው። በሌላ በኩል አንድ ሰው ራሱን በመፈተሽ ጥንቃቄ ኃጢአት ምን ያህል ከባድ ብዙ እንደሆነ እንደሆነ የሚሰማ ከሆነ ደግሞ ቅዱስ እግዚአብሔር መፍራት በልቡ ውስጥ አለ ማለት ነው። ቅዱስ እግዚአብሔርን መፍራት የምናገኘው ለእያንዳንዱ ሰው ለምንሰራው፣ ለምናደርገው፣ ለምናስበው፣ ለሚሰማን ስሜት እንደሚገባ ስንጠነቀቅና ስለምንሰራው ስህተት ምክንያት መጻረር ስናቆም ነው። ይህ ፍርሃት ጥንቃቄን ያመጣል። ጥንቃቄን ደግሞ ፍርሃትን ያመጣል። አንዱ ሌላውን ያጠነክራል። ከሌሎች ሰዎች ጋር ባለን ግንኙነት በጣም የሚያስገርመው በሚያደርጉት ጥፋት በጣም አድርገን እንወቅሳቸዋለን። ነገር ግን ራሳችን እነርሱን እንደምንወቅሰው ያህል አንወቅስም። እንዲያውም ራሳችን ልንወቅስ ሁሉ ላንወቅስ እንችላለን። የጥበብ መጀመሪያ ቅዱስ እግዚአብሔርን መፍራት ነው። ምሳሌ ምዕራፍ 9 ቁጥር 10። ስለዚህ የመንፈሳዊ መጀመሪያ ጅማሬ የሆነው ቅዱስ እግዚአብሔርን መፍራት ማግኘትና ከፈለግን በየቀኑ ምን እየሰራን እየተናገርን እና እያሰብን እንደሆነ ልናስተውል ይገባል። ይህን ነገር ቅዱሳንን የሚያደርጉት። ስለዚህ ቅዱስ እግዚአብሔርን መፍራት ወደ ልብ ከገባ ከዚህ በኋላ በሚዛን ብትመዘን ራስን ከትናንት የለቀቀ ሆኖ ከትላንት የቀለለ ሆኖ ታገኘዋለህ። መንፈሳዊ ሰው በመንፈሳዊ ሕይወት ሳያድግ ሲቀር ያስባል። ቅዱስ መጽሐፍ ቅዱስ እንደሚለው በቅድስና ሕይወትን መምራት እንዳለበት እንደሚጠየቅ ያውቃል። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ዘሌዋውያን ምዕራፍ 20:26። ጌታችን እንደሆንኩ ጌታችን ኢየሱስ በተራራው ስብከት ወቅት እንዲሁ የሰማያዊ አባታችን ፍጹም እንደሆነ እናንተም ፍጹማን ሁኑ ማቴዎስ ምዕራፍ 5 ቁጥር 48 ብሎ እንዳስተማረ ቅዱስ እግዚአብሔር ፍጹም የሆነ ሕይወትን እንዲኖረን ያዘናል። ጀማሪ ክርስቲያን በመንፈሳዊ ጻድቅ ሰው ማሟላት ያለበትን ነገር እንዳሟላ ሳያውቅ ስለሚያውቅ ኃጢአትን መስራት ይፈራል። በዚህ መንገድ ራስን የሚገስጸው ሰው ስራው ኃጢአት ሳይሆን ነገር ግን ስለፈጸመው ቅዱስ ስለሆነው ተግባር ነው። ከዚህ በኋላ ከዚህ የበለጠ መስራት እንደሚችልና ብዙ ጥረት አድርጎ ብዙ ማግኘት እንደሚችል በተደጋጋሚ ራሱን ይጠይቃል። ልክ ሐዋርያው ቅዱስ ጳውሎስ እንዳስተማረው ፊልጶስ ምዕራፍ 3 ቁጥር 13። ቅዱስ እግዚአብሔር መፍራት በውስጡ ያለው ሰው ኃጢአት መስራት ትእዛዝና ስለሚጠብቅ ወይም ስላለመጠበቁ ብቻ አይፈራም። ነገር ግን በቅዱስ እግዚአብሔር ፍቅር ያለምንም ገደብ ለማደግ ይታገላል። ራስን በመፈተሽ ጥንቁቅ አይሆንም፣ ነገር ግን ንስሐ በመግባት ጭምር እንጂ። ንስሐ መግባት እንዳለብን ካልገባን የራሳችን ስህተት በሌሎች ላይ እያሰብን ከሄድን ከቅዱስ እግዚአብሔር መፍራት ማጣት በጣም ቀላል። እንዲሁም በንስሐ ጊዜ ቅዱስ እግዚአብሔር ፊት ሳይሆን በቄሱ ፊት እንደቆመን የሚሰማን ከሆነ ለነገሩ ንስሐ በቅዱስ እግዚአብሔር ስንገባ ቄስ አብሮን ይሆናል። እናም የቅዱስ እግዚአብሔር ይቅርታ በቄሱ አንደበት በኩል እንቀበላል። ይህን ያልኩበት ምክንያት ብዙዎች በንስሐ አባታቸው ፊት ንስሐ ለመግባት ያፍራሉ፣ ነገር ግን ቅዱስ እግዚአብሔርን አይፈሩም። ንስሐ በምንገባበት ወቅት ወይም በሌላ ጊዜ ኃጢአታችንን ለማስተባበል ስንሞክር ቅዱስ እግዚአብሔር መፍራታችን ከልባችን መጥፋቱን የሚያረጋግጥ ነው።
ኃጢአት የሆነውን ነገር ለማስተባበል ወይም የሰራነውን ኃጢአት በሌላ መንገድ በማየት አሳንሰን ማየት የለብንም። ሁልጊዜ ቅዱስ ቴዎፊሎስ ያለውን በማስተዋል ራስን በነገር ሁሉ ከመውቀስ የተሻለ ነገር የለም። እናስተውል። ይህ ቅዱስ እግዚአብሔር እንደ መፍራት ይመራናል። ቅዱስ እግዚአብሔርን መፍራት ለማግኘት ሁልጊዜ ጌታችንን በራእይ መጽሐፍ የተናገረው ስራህን አውቃለሁ ያለውን አስታውስ። ይህ ሐረግ 7 ጊዜ ተደጋግሟል። ቅዱስ እግዚአብሔር ለእያንዳንዱ የሰባቱ አብያተ ክርስቲያን መልአክ ይህንን ተናግሯል። ራስን አውቃለሁ ራእይ ምዕራፍ 2 ቁጥር 3። እያንዳንዱ ይህንን ቃል ሊያስተውል ይገባል። እንዲሁም በመጨረሻ የፍርድ ቀን ብቻ ሳይሆን ሁልጊዜ ይህን በሚለው በቅዱስ እግዚአብሔር ፊት እንዲቆም ማወቅ አለበት። በዚህ መንገድ ቅዱስ እግዚአብሔር መፍራት ወደ ልባችን ውስጥ ይገባል። ክብራችንን እንዳናበላሽ እያንዳንዱ ከሰው የደበቅናት ኃጢአት ቅዱስ እግዚአብሔር ያውቃል። አንድ ኃጢአተኛ ሌሎቹ አንተን ከመዳኘት በፊት አንተ ራስህን ዳኝ አሉ። ሊታወቅ የማይችል የተሸፈነ ነገር ስለማይኖር ራስህን ልትፈትሽ ይገባል። ቅዱስ እግዚአብሔር ስራህን አውቃለሁ ካለ በሱ ፊት ንስሐ ልትገባና የመመለስ አቅም እንዲሰጥህ መጠየቅ አለብህ። ማንም በቅዱስ እግዚአብሔር የሚፈራ ሰይጣናዊ ሀሳብን የሚፈራ የረከሰ ስሜት ማንኛውም መጥፎ ሀሳብን ሰው የሚያስተውላቸውን እነኚህን ሁሉ ቅዱስ እግዚአብሔር ያያቸዋል፣ እንዲሁም ያውቃቸዋል። ቅዱስ እግዚአብሔር የሚፈራ ማንኛውም ሰው ቅዱሳን ይፈራል። እነሱም ጠባቂ መላእክት ይፈራል። በቤት የተሰቀሉት የመላእክት ስዕል ሲመለከት ያፍራል። ምክንያቱም የእነሱን መንፈስ ስራህን አውቃለሁ የሚለው የቅዱስ እግዚአብሔር ቃል ወደ እሱ ይመጣልና። ልክ እያንዳንዱ በኃጢአት የተሞላ ድርጊትን እና ምኞቶችንን እንደሚቀርጽ መሳሪያ እያንዳንዱ ለእያንዳንዳችን የምትሰራውን በሙሉ አውቃለሁ ይላል። ታዲያ ይህ የቅዱስ እግዚአብሔር ወደ መፍራት አይመራምን? በልባችን ትሕትናና ቅዱስ እግዚአብሔርን ወደ መፍራት ልንደርስ እንችላለን። ጻድቅ የሆነ ሰው አቅም የሚያውቅ ሰው በኃጢአት ላይ እንደማይወድቅና ኃጢአት በእርሱ ቀሪ ስልጣን እንደሌለ ያስባል። ጭምት የሆነ ሰው ሐዋርያ ጳውሎስ ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ፣ 1 ቆሮንቶስ 10:12 ብሎ የተናገረውን ያስተውል። ፍራ እንጂ የትዕቢትን ነገር አታስብ፣ ሮሜ ምዕራፍ 11 ቁጥር 20 ብሎ የተናገረውን ያስታውሳል። ስለዚህ ጥንቁቁ ሰው የሚደናቀፍ ነገር ወዳለበት ስፍራ አይሄድም። ኃጢአት ምን ያህል ሰዎችን እንዳጣላች ያስተውላል። ወቅታ የጣለቻቸው ብዙ ናቸውና እርሷም የጎደለቻቸው እጅግ ብዙ ናቸው። ምሳሌ ምዕራፍ 7 ቁጥር 26። ስለዚህ ቅዱስ እግዚአብሔርን በመፍራት ራስን ይቆጣጠረዋል፣ ጥንቁቁንም የማይቀልድም ይሆናል። ይህ በፍርሃት በራስ መተማመን እና በልብ ንጽህና ይጎናጸፋል። ማንኛውም ክፉ አስተሳሰብ ስር ሰዶ እጅግ እንዳይፈጥርበት ገና ከመጀመሪያ ያስወግዳል። ቀበሮች የወይን ቦታ እንዳያበላሹት ይሰካል። መኃልየ ምዕራፍ 2 ቁጥር 15። መሰናክሎች በሙሉ ይፈራቸዋል፣ ደግሞም ያስወግዳቸዋል። ሁሉንም መሰናክል ማስወገድ የሚችል ኃይል እንዳለው አያስብም። ከቅዱስ ዳዊት ወይም ኃጢአት ላይ ከወደቀ ጠቢቡ ቅዱስ ሰለሞን እና ከሌሎች ቅዱሳን በላይ አይደለሁም ብሎ ይናገራል። ጭምት የሆነ ሰው እድሜውን እያረጀ ቢመጣ እንኳን ቅዱስ እግዚአብሔር መፍራት ግን ከልቡ ውስጥ አይወገድም። በመንፈሳዊ ሕይወት ከፍተኛ ደረጃ ላይ ቢደርስም እንኳን ቅዱስ እግዚአብሔር መፍራት ግን አይተውም። መዝሙረኛው የጸሎት ሰው እና የተቀባ የነበረ የቅዱስ እግዚአብሔር ሰው ቅዱስ ዳዊት ምንም እንኳን የቅዱስ እግዚአብሔርን መንፈስ በእርሱ ላይ የነበረ ቢሆንም እርሱ ግን በኃጢአት ላይ ወደቀ። 1 ሳሙኤል
ምዕራፍ 16 ቁጥር 13። ስለዚህ ሰይጣን ጠንካራ የሆኑ ቅዱሳንን ሳይቀር የሚያጠቃ ከሆነ ቅዱስ እግዚአብሔር መፍራት በውስጣችን ሊኖር ይገባል። ቅዱስ ጴጥሮስ በውስጡ የቅዱስ እግዚአብሔርን መፍራት ስላልነበረ ለቅዱስ ኢየሱስ ሁሉንም በአንተ ቢሰናከሉ እኔ ከቶ አልሰናከልም፣ ከአንተ ጋር መሞት እንኳን የሚያስፈልገኝ ቢሆን ከቶ አልክድህም። ማቴዎስ ምዕራፍ 26 ቁጥር 30-35 አለ። እንደገና ጌታዬ ወደ ወህኒ ቤት ሞትም ከአንተ ጋር ለመሄድ የተዘጋጀሁ ነኝ። ሉቃስ 22:33 አለ። ቅዱስ እግዚአብሔር መፍራት በልቡ ውስጥ ያለ ሰው የእግዚአብሔርን እርዳታ እየለመነ ይጸልያል። ራሱን የሚፈትሽበት ሰዓት የኃጢአት ጥልቀት ይመለከታል። ይቅርታም እየለመነ ይጸልያል። ድክመቱንም ስለሚያስተውል ቅዱስ እግዚአብሔርን መፍራት በልቡ ውስጥ አለ። ስለዚህ ጠላት እንዳይገዛው ቅዱስ እግዚአብሔርን እንዲዋጋለት ይለምናል። የንስሐ ሕይወት ቅዱስ እግዚአብሔርን ወደ መፍራት ይመራል። ቅዱስ እግዚአብሔርን መፍራት ወደ ንስሐ ይመራል። ሁሉንም በአንድነት ይሰራሉ። አንድ ለሌላ መነሻ ውጤት ነው። ንስሐ ሰው በፊት የነበረውን ድካሙን እና የሰይጣንን መገዛቱን በማሰብ ሁሉ ጊዜ ለፊቱ ነው። ስለዚህ ቅዱስ እግዚአብሔርን መፍራት ከኃጢአት የተነሳ ያለቅሳል። ከመዝሙረኛው ቅዱስ ጋር አብሮ ኃጢአት ሁልጊዜ በፊቴ ነው መዝሙር 50:3 ይላል። የንስሐ ሰው ልክ አልጋውን በእንባ እንዳረጠበው ቅዱስ ዳዊት በጣም እያነባ ይጸልያል። መዝሙረ ዳዊት ምዕራፍ 6። ይህ ደግሞ ቅዱስ እግዚአብሔርን መፍራት እንዲኖር ያስችለዋል። ቅዱስ እግዚአብሔርን መፍራት ታላላቆች በማክበር እናገኘዋለን። አንድ ሰው ታላላቆችን የሚፈራ ከሆነ ለምሳሌ ወላጆቹን፣ አስተማሪውን፣ ዘመዱን፣ ቄሱን ወይም ደግሞ የስራ አለቃውን ያለምንም ጥርጣሬ ከሁሉ በላይ የሆነውን ቅዱስ እግዚአብሔር መፍራት ያገኛል። አንድ ሰው የሚያየው አባቱን ካልፈራ እንዴት የማይታየውን ቅዱስ እግዚአብሔር እንዲፈራ ይችላል? ቅዱስ ያዕቆብ አባቱን መፍራት አስታውስ ዘፍጥረት ቁጥር 3:31 ዘፍጥረት ምዕራፍ 3:30 ቁጥር 42። አንድ ሰው አባቱን ከከበረ በአባቱ ክብር ካለው በእርሱም ፊት ኃጢአት የሚያደርግ እንዲሁ በብሉይ ኪዳን አንድ ትእዛዝ አለ። ማናቸውም ሰው አባቱን ወይም እናቱን ቢሰድብ ደግሞ ይገደል። አባቱን እና እናቱን ሰድቧልና ደሙ በራሱ ላይ ይሁን። ዘሌዋውያን ምዕራፍ 20 ቁጥር 9። እንዲሁም በአባቱ የሚታላግጥ የእናቱንም ትእዛዝ የምትንቅ አንድ ዓይን የሸለቆ ቁራዎች ይጎጠጉጡታል፣ አሞራዎች ይበሉታል። ምሳሌ ምዕራፍ 30 ቁጥር 10። ቅዱስ እግዚአብሔርን ታላላቆች እንድንታዘዝ እና ትእዛዛቸውን እንድናከብር ያዘናል። አንድ ሰው አድጎ እንኳን ማንኛውም ነገር ከአባቱ ጋር ሲወያይ በታላቅ ክብር መሆን አለበት። ከእርሱ ጋር እኩል እንዲሆን እያሰበ ማውራት ያለበትም፣ ነገር ግን ሁልጊዜ የአባትነት ክብር ሊያስተውል ይገባል። በቀደመ ጊዜ ከፍርሃታቸው የተነሳ ወጣቶች ታላላቆች ባሉበት ቦታ እንዲናገሩ አይፈቀድላቸውም ነበር። ይህም አራት ጓደኞች ካሉት ነገር ጋር አንዱ ዝም ሊል ለሶስቱ ብቻ ለበዙ ጊዜ ካነጋገሩ ከቅዱስ መጽሐፍ ታሪክ ውስጥ እናገኛለን። አራተኛው ጓደኛው የብዙዋዌ የባራክኤል ልጅ የሆነ ኤልሁ ነው። በእርሱም ስህተት የተነሳ መናገር ግድ የሆነበት ኤልሁ እንዲህ አለ፣ እኔ በዕድሜ ታናሽ ነኝ፣ እናንተ ግን ሽማግሌዎች ናችሁ። ስለዚህ ሰጋው፣ እውቀቴም ገልጽላችሁ ዘንድ ፈራው። እንዲህም አለ። ኢዮብ 30 ቁጥር 6። በገዳም ሕይወት ውስጥ ቅዱሳን ወጣቶች ታላላቆች ለመመልከት አይኖቻቸውን አያነሱ ነበር። አሁን በነፃነትና በዲሞክራሲ ስም ለታላላቆች ያለው ክብር እየተቀነሰ ነው። ወጣት ትውልድ ሕጉን ትእዛዙን እየተቀበለ አይሄድም። ቅዱስ እግዚአብሔር መፍራትና ትእዛዙን በመቀበል ስለጣሉት እንዲሁ ትእዛዙን ከመጠበቅ ይልቅ ይከራከራል። በሌላ በኩል ትእዛዙና ሕጉን የሚቀበሉ ይህንን አያደርጉም። በተመሳሳይ ሁኔታ አስተማሪው የሚፈራ ተማሪ እንዲሁም አለቃውን የሚፈራ ወታደር ሁለቱንም
ቅዱስ እግዚአብሔር መፍራት ይለምዳሉ። ከቅዱስ ክርስቶስ ልደት በፊት በአንደኛው ክፍለ ዘመን አስተማሪው በወንበር ላይ ይቀመጣል። ተማሪዎች ደግሞ ከአስተማሪው እግር ስር ይቀመጡ። ሐዋርያው ቅዱስ ጳውሎስ በገማልያል እግር ስር እንደተማረ ይናገራል። የሐዋርያት ሥራ ምዕራፍ 22 ቁጥር 3። ተማሪዎች አስተማሪዎችን መፍራት ለምደው አሁን በትንሹ ተማሪው ለአስተማሪው ሲያወራ ራሱ ያለውን ክብር ለማሳየት በትንሹ መቆም አለበት። አስተማሪ ቆሞ እርሱ በመቀመጥ የለበትም። በተመሳሳይ መንገድ የማርታ እህት ቅድስት ማርያም ከቅዱስ ክርስቶስ እግር ስር ተቀምጣ ቃሉን ትሰማ ነበር። ሉቃስ 10:39። ቅዱስ እግዚአብሔር አገልጋይ የሚፈራ የዚያ አገልጋይ አምላክ ይፈራል። ቅዱስ እግዚአብሔር መጋቢ የሚፈራ ቲቶ 1:7 ቅዱስ እግዚአብሔርን ሊፈራ ይገባዋል። ምንም እንኳን ሳኦል ስህተት ቢሰራና ዳዊትም ሊቀድመው ቢሞክር እንዴት ዳዊት ሳኦልን ያከብረው እንደነበር እናያለን። ምክንያቱም በቅዱስ እግዚአብሔር የተቀባ ስለነበር። ስለዚህ ሳኦል በዳዊት እጅ በወደቀ ጊዜ ዳዊት ከመግደል ተቆጥቦ እንዲህ አለ፣ ቅዱስ እግዚአብሔር የተቀባ ነውና ቅዱስ እግዚአብሔር በቀባው በጌታዬ ላይ እንዲህ ያለውን ነገር አደርግ ዘንድ እጄን እጥልበት ዘንድ ቅዱስ እግዚአብሔር ያረቀው። አንደኛ ሳሙኤል 2:23-6 ቅዱስ እግዚአብሔር ስለቀባው ሳኦልን በጣም አድርጎ አከበረው። ጌታዬ እያለ እየጠራው እግሩ ስር ይንበረከክ ነበር። አንደኛ ሳሙኤል 24:8 የንስሐ አባቱን የሚፈራ ሰው በእርግጠኝነት በቅዱስ እግዚአብሔር ያፍራል። ነገር ግን ቅዱስ እግዚአብሔርን ይፈራል። ነገር ግን ተጠንቅቆ አለበለዚያ ግን ንስሐ በአንተና በንስሐ አባት መካከል ብቻ እንጂ በአንተና በእግዚአብሔር መካከል እንደሆነ አታስብ። በኃጢአት የምትፈራው በንስሐ አባት ፊት እንጂ በቅዱስ እግዚአብሔር ፊት አይደለም። ይህንን ክብር መስጠት ያለብህ አባት ለሆኑ ቄስ ብቻ ሳይሆን ለቅዱሳንም ጭምር። የሐዋርያት ስም ስንጠራ በአክብሮት መሆን አለበት። ቅዱስ ጴጥሮስ፣ ቅዱስ ጳውሎስ አንልም። ነገር ግን ቅዱስ ጴጥሮስ የሐዋርያት ስም ስንጠራ በአክብሮት መሆን አለበት። ለምሳሌ ጴጥሮስ፣ ጳውሎስ አንልም። ነገር ግን ቅዱስ ጴጥሮስ፣ ቅዱስ ጳውሎስ እንጂ አንዳንድ ጊዜ ይህ የአትናቴዎስ ትምህርት ነው እንላለን። ነገር ግን በአክብሮት ልንጠራ ይገባል። እንደ ትልቅ ሊቀ ጳጳስ ቅዱስ አትናቴዎስ ለቅዱሳን አክብሮት ሲባል በፋሲካ 2 ወራት ወቅት የቅዱሳን ድርሳን ለመቀበልና ለመጨረስ ቤተክርስቲያን ዝማሬ ታቀርባለች። በድርሳኑ መጨረሻ እንዲህ እንላለን፣ አእምሯችን ልባችንን በጠቃሚ ትምህርት ያበሩትን የቅዱሳን ድርሳን እናጠናቅቅ እንላለን። በእውነት ምን አይነት አክብሮት ቅዱስ ቤተክርስቲያን ለቅዱሳን የምትሰጠው የጻድቃንና መቀባትና የሕዝቡን በረከት ሲሆን ስንመለከት ለጻድቃን ምስል ያለንን ክብር እንድንገልጻለን። ከጻድቃን ምስል ፊት ስናበራ ጻድቃን ለዚች ምድር ብርሃን እንደነበሩ እናያለን። እንዲሁም በክብር በዓል ወቅት ቄሶች ታቦት ተሸክመው ከጻድቃን ምስል ፊት ዕጣን እያጠኑ በታላቅ አክብሮት ክብር በዓሉን ያከብራሉ። የጻድቃን ምስላቸው ክብር በመሃላቸውና ስብከታቸው እንዲሁ ካከበርን የዓለም ፈጣሪ ቅዱስ እግዚአብሔርን እንዴት በይበልጥ ማክበር አለብን። አንድ ሰው ጻድቃንን ካከበረ ጠባቂ መላእክቶችንም ያከብራል ማለት ነው። ጠባቂ መላእክቶች ብናከብር በእርሱ ፊት ኃጢአትን መመስራት ወይም የማይሆን ቃልን በእርሱ ፊት ለመናገር ታፍራለህ። ለራስህ እንዲህ ትላለህ፣ እንዴት ኃጢአትን እሰራለሁ? ጠባቂ መልአክ ያየኛል። ኃጢአትን ከሰራ ጥሎኝ ይሄዳል። በመዝሙር ምዕራፍ 1 ቁጥር 1 ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ የሚለው የመጽሐፍ ቅዱስ ክፍል በራስ ታስተውሳለህ። መላእክት በተዋረደ ስፍራ የተቀመጠው ኃጢአተኛ መጥተው ስለ ስራው ገጽተው ንስሐ እንዲገባ ሊያደርጉት ይችላሉ። ነገር ግን ኃጢአተኛው ከዚህ ስፍራ ወይም ከስራው የማይወጣ ከሆነ እዚያው ጥለው ይሄዳል። ምክንያቱም ጻድቅ ከአመፃ ጋር፣ ብርሃን ከጨለማ ጋር ህብረት የለውም። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ጠባቂ መልአክ ጥሎኝ ይሄዳል ወይም ይተወኛል ብሎ የምንፈራው ፍርሃት ቅዱስ እግዚአብሔርን የመፍራት አካል። ተጠንቀቅ።
ጠባቂ መልአክ ለኃጢአትና ለመጥፎ አስተሳሰብ ሲል እንዲተውህ አታድርግ። ቅዱስ መጽሐፍ ቅዱስ የሚለውን አስታውስ። የቅዱስ እግዚአብሔር መልአክ የሚፈሩ ሰዎች በዙሪያ ይሰፍራል፣ ያድናቸዋል። መዝሙር ምዕራፍ 34 ቁጥር። የቅዱስ እግዚአብሔር መልአክ ኃጢአተኛ ኃጢአት ለማየት ከአንተ ጋር አይቆሙም። መላእክት ሆኑ ጻድቃን ኃጢአትን ስንሰራ ሲያዩህ የምታፍር ከሆነ ከኃጢአት መጥፎ መንገድ ራቅ። ይህ ስሜት በቅዱስ እግዚአብሔር ወደ መፍራት ያመራል። ፍርሃታቸው ዋጋና ባህልን ሊይዝ ይገባል። አንድ ሰው ለባህልና ለመመሪያዎች የማይጠነቀቅ ከሆነ ለቅዱስ እግዚአብሔር ሕግጋት አይጠነቀቅም። በአባቱ ባስተማረው በቀጣሪው በአስተዳዳሪው ላይ የሚያምፅ ትውልድ በቅዱስ እግዚአብሔር ስልጣን ላይ ያምፃል። ታላቁን የሚያከብር ሰው በቅዱስ እግዚአብሔር ላይ ይቆጣል። እናም ቅዱስ እግዚአብሔርን ታላቁን የማያከብር ሰው በቅዱስ እግዚአብሔር ስልጣን ላይ ያምፃል። ታላቁን የሚያከብር ሰው በቅዱስ እግዚአብሔር ላይ ይቆጣል። እናም ታላቁን የማያከብር ሰው በቅዱስ እግዚአብሔር ላይ ይቆጣል። እናም ቅዱስ እግዚአብሔርን መፍራት ያጣል። ታላላቆች መፍራትና ማክበር ራሳችንን እናስለምድ። ይህም ቅዱስ እግዚአብሔርን ወደ መፍራት ይመራናል። ቅዱስ ቦታዎች በማክበር ለእነርሱ መገዛት ቅዱስ እግዚአብሔርን መፍራት ታገኛለህ። ለመጸለይ ስትነሳ በማን ፊት እንደምትቆም ማሰብ አለብን። በነገስታት ንጉሱ በጌቶች ጌታ ፊት ላይ ነው የምትቆመው። መላእክት ሱራፌልና ኪሩቤል በሁለቱ ክንፎቻቸው ዓይኖቻቸውን በሁለቱ እግሮቻቸው ይሸፍናሉ። የሚያመልኩት ቅዱስ እግዚአብሔር አስፈሪ አምላክ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ያመልኩት። ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈቀድ ሆኗልና ተፈጥሯልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል። ራእይ ምዕራፍ 10-11 እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ስትጸልዩ በልባችሁ ቅዱስ እግዚአብሔርን መፍራት ወዴት አለ? በአለቃ ፊት በአክብሮትና በፍርሃት እንደምትቆም ትቆማለህ። ታላቅ መምህር ይስሐቅ በጸሎት ወቅት ቅዱስ እግዚአብሔርን ስለመፍራት እንዲህ ብሏል። በቅዱስ እግዚአብሔር ፊት ለጸሎት ስትቆም ልክ የእሳት ፍም አጠገብ እንደቆምክ አስብ። አባታችን ቅዱስ አብርሃም በቅዱስ እግዚአብሔር ፊት ሲቆም እንዲህ ብሏል። እኔ አፈርና አመድ ስሆን ከጌታዬ ጋር እነጋገር ዘንድ ዘፍጥረት ምዕራፍ 18 ቁጥር 27። በጸሎት ወቅት ከአባት ጋር ታወራለህ። ልክ ነህ። ነገር ግን እንደ ማንኛውም አባት አይደለም። ነገር ግን አምላክ እንዳስተማረ በሰማይ የምትኖር አባታችን እንላለን። ስለዚህ አስተውሉ። የቅዱስ እግዚአብሔር ዙፋን በሰማይ ነው። ማቴዎስ ምዕራፍ 5 ቁጥር 34። ስለዚህ ስንጸልይ የቅዱስ እግዚአብሔር ዙፋን በሰማይ እንደሆነ እናስተውል። አይኖቻችንን ወደ ላይ እናነሳለን። ቅዱስ ማር ይስሐቅ በጸሎት ወቅት መኖር ስላለበት ስርዓት አቋቋም እንዲህ ይላል። በጸሎት ወቅት በማን ፊት እንደምንቆም ገብቶን በአክብሮት ቁም። ቀጥ ብላ ቁም። እጅህንና እግርን አታንቀሳቀስ። እንዲሁም ሀሳብን ወደ ሌላ ቦታ እንዳይሄድና በሌላ ነገር ትኩረት ወስዶ ጸሎት እንዳይቋረጥ አድርገው። አሁንም ለቅዱስ እግዚአብሔር ያለን ክብር ለመግለጽ ለቅዱስ እግዚአብሔር ለምታወራው ነገር ትኩረት በመስገድ ወደ እጅ መንሳት ቅዱስ እግዚአብሔርን አመልክ። ቅዱስ ማር ይስሐቅ ዋናው አስፈላጊ ነገር ሀሳብና ስሜትን በአንድ ላይ መያዝ እንደሆነ ይናገራል። አንድ ሰው እንዲህ ብሎ ጠየቀ። ሀሳቤ ቅዱስ እግዚአብሔር ውጭ እያሰበ ለምን እጸልያለሁ? እኔም እንዲህ ብዬ መለስኩለት። ምክንያቱም ቅዱስ እግዚአብሔር መፍራት የሌለበት ጸሎት ነው። ከቅዱስ እግዚአብሔር መፍራት በልብ ጽኑ ከሆነ በማስተዋልና ሀሳብን ከቅዱስ እግዚአብሔር ጋር ውጭ ሳይት ትጸልያለህ። የቅዱስ እግዚአብሔርን ልጅ መሆናችሁን የእርሱን ክብር እንድትረሱ የሚያደርግ እንደሆነ አታስቡም። የቅዱስ እግዚአብሔር ልጅ መሆናችሁ የእርሱን ክብር እንድትረሱ የሚያደርግ እንደሆነ አታስቡም። አእምሮ አርቆ ከተጓዘ ማተኮር አልለመደም ማለት ነው እና ለአንድ ተጨማሪ ጊዜ መልሰው በጌታ ላይ እንዲያተኮር አስተምረው።
እንዲሁም ማንም ያለ እውቀት ባለማሰብ ወይም ምን እንዳለ ባለማስተዋል የሚጸልይ ይሆናል። ነገር ግን ቅዱስ እግዚአብሔርን መፍራት በልቡ ውስጥ የለም። ያለ ትህትና ወይም ሀሳብን ወደ ሌላ ነገር ሄዶ ወይም ቶሎ ለመጨረስ ብሎ ቶሎ በመጸለይ ልክ ከቅዱስ እግዚአብሔር ጋር ማውራት እንደሰለቸ ሆነ ወይም ሌላ አስፈላጊ ጉዳይ እንዳለ ሆነ ስትጸልይ፣ በዚህ መንገድ ቅዱስ እግዚአብሔርን ስታወራ ቅዱስ እግዚአብሔር አለመፍራትን ያሳያል። እግዚአብሔርን መፍራት በጸሎት ወቅት ለቅዱስ እግዚአብሔር ክብር እንድንሰጥ ያደርጋል። እንዲሁም ትህትና በጸሎት ወቅት ቅዱስ እግዚአብሔርን ወደ መፍራት ይመራናል። ትህትና ለምሳሌ በጸሎት ወቅት የምንጠቀምባቸው የትህትና መግለጫዎች ጸሎትና በምስጋና እና በማድነቅ መጀመርን ያመጣል። የቅዱስ እግዚአብሔር ስም አክብሮት በተሞላ ፍርሃትና በክብር የሚጠራ ዝም ብሎ ቅዱስ ኢየሱስ የሚል ሳይሆን ኢየሱስ የሚል ሳይሆን ነገር ግን በመቅደስ ልክ መልአክ ቅዱስ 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 የሰራዊት ጌታ ቅዱስ እግዚአብሔር ምድር ሁሉ በክብር ተሞልታለች ኢሳይያስ 6:3 ከጸሎት የተነሳ ምድር ትንቀጠቀጣለች። ቅዱስ እግዚአብሔርን መፍራት ልክ በጸሎት ጊዜ እንደምታሳየው ሁሉ በመጽሐፍ ቅዱስ ስታነብ፣ ቤተክርስቲያን ስትሄድ እንዲሁም ማናቸውም ከቅዱስ እግዚአብሔር ጋር ባለህ ነገር ማሳየት አለብህ። ቤተክርስቲያን በታላቅ አክብሮት ገብተህ በልብህ እንዲህ ያልክ ስትጸልይ፣ እኔ ግን በምሕረትህ ብዛት ወደ ቤት እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። ቤተክርስቲያን ውስጥ ሆነ የቅዱስ እግዚአብሔርን መልአክ የማይመለኪያ ቤት እንደሆነ ስሰማ ቅዱስ ዳዊት ምን እንዳለ አስብ። አቤቱ እስከ ረጅም ዘመን ድረስ ለቤተ ቅድስና ይገባል። መዝሙር 93:5። ይህ ቤተክርስቲያን መቅደሱን ጸሎቱን መጥራት ይሰጥሃል። ጸሎቱን መፍራት ይሰጣል። ቤተክርስቲያን ውስጥ ከማንም ጋር አትፍራ። ካወራህ ለቤተክርስቲያንና ለጸሎት ያለህን ንቀት ያሳያል። ወሬ ማውራት፣ በጸሎት ወቅት አለማሳተፍ ቤተክርስቲያን ውስጥ የገባኸውን ቅዱስ እግዚአብሔርን ባለመፍራት እንደሆነ ያሳያል። አባታችን ቅዱስ ያዕቆብ ያለውን አስታውስ። ይህ ስፍራ እንዴት ያስፈራል! ይህ ስፍራ የቅዱስ እግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም የሰማይ እጅ ነው። ዘፍጥረት ምዕራፍ 28 ቁጥር 17። ቅዱስ እግዚአብሔር የሚኖርበት ቦታ አስፈሪ እንደሆነ ምንም አያጠራጥርም። እንዲሁም መንፈስ ቅዱስ የሚሰራበት ቦታ አስፈሪ ነው። ለዚህ ነው ቅዱስ ሙሴ ቅዱስ እግዚአብሔር የሚናገርበት ቦታ ሲደርስ አምላክ እንዲህ አለው፣ ወዲህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰች መሬት ናትና ጫማን ከእግርህ አውጣ። ዘጸአት ምዕራፍ 3 ቁጥር 5። ይህም ቃል ኢየሱስ ተናግሯል። አንተ የቆምክበት ስፍራ የተቀደሰ ነውና ጫማን ከእግርህ አውልቅ። ኢሳይያስ ምዕራፍ 5 ቁጥር 15። ጫማህን ማውለቅ በቅዱስ እግዚአብሔር ቤት ስትገኝ ቁሳዊ የሆነና ነገርን የመጣልና የቅዱስ ቦታ አክብሮን የሚያሳይ ምልክት ነው። በትንሹ በቅዱስ ቤተክርስቲያን ስንቀመጥ ቅዱስ እግዚአብሔርን በመፍራት መሆን አለበት። አጠገባችን ካለ ሰው ጋር ማውራት ወይም ስለምናየው ነገር አስተያየት መስጠት የለብንም። ይህም የሚያደርግ ቅዱስ እግዚአብሔር መፍራት በፍጹም በልቦ የለም። ቤተክርስቲያን ሲገባ ጋዜጣ በእጁ ይዞ የሚገባ ወይም ከኪሱ ሲጋራ የያዘም ያው ነው። የቅዱስ እግዚአብሔርን ቤትን የማያከብር ቅዱስ እግዚአብሔርን ራሱን አያከብርም። ቅዱስ እግዚአብሔርን የሚያከብር ግን ቅዱስ እግዚአብሔርን የሚያከብር ግን ቤቱንም ያከብራል። ይህ ፍርሃት ቅዱስ መጽሐፍ ቅዱስን ሊያካትት ይገባል። ስለዚህ በቤተ ክርስቲያን ቅዱስ መጽሐፍ ቅዱስ ሲነበብ ዲያቆኑ እንዲህ ይላል፣ እግዚአብሔርን በመፍራት ቁሙ፣ የቅዱስ እግዚአብሔርን ወንጌል ስሙ። ጉባኤ ሁሉ በአክብሮት በፍርሃት ይነሳል። ቄሱም በቃሉ በመገዛት ዘውዳቸውን ከቅዱስ እግዚአብሔር ፊት ያወልቃሉ። ቄሱ ቅዱስ መጽሐፍ ቅዱስን ከማንበባቸው በፊት እንዲህ በማለት ይጸልያሉ፣ አምላክ ሆይ ቃልህን ለመስማትና ለመተግበር እንድንችል እርዳን። ከዚህም በኋላ ቄሱ ዕጣን እያጠኑ መጽሐፍ ቅዱስን ይስሙታል። በዚህ መንገድ ቅዱስ መጽሐፍ ቅዱስን እናከብረዋለን። አንድ ሰዎች ቅዱስ መጽሐፍ ቅዱስን በማንኛውም ቦታ ያስቀምጡ ነው። ከሌላ መጽሐፍ ጋር ሊጠፋ ይችላል።
ቅዱስ እግዚአብሔርን የሚፈራ መንፈሳዊ ሰው ቅዱስ መጽሐፍ ቅዱስ በተለያየ ቦታ ያስቀምጣል። በላዩ ላይ ምንም ነገር አያስቀምጥም። መስቀል ወይም ሌላ መጽሐፍ ቅዱስ ብቻ ሊያስቀምጥበት ይችላል። ስለዚህ መጽሐፍ ቅዱስን እናከብረዋለን። እኛም ደግሞ በቤታችን መጽሐፍ ቅዱስን በአክብሮት በፍርሃት እናነባለን። ቅዱስ እግዚአብሔርን መፍራት በውስጣችን ስላለን በውስጡ የተጻፈውን ትእዛዝ እንፈራለን። ቅዱስ መጽሐፍ ቅዱስን ማንበብ ሌላ መጽሐፍ ማንበብ በሌላ ልዩነት እንዳለው ልታውቅ ይገባል። መጽሐፍ ቅዱስን አልጋ ውስጥ ወይም ሻይ እየጠጣ ማንበብ የለብንም። እንዲህም አይነት ስህተቶች ቅዱስ እግዚአብሔርን መፍራት ከልብህ ያርቁታል። ቄሱ በጸሎት ቅዱስ መጽሐፍ ቅዱስን ለመስማት ለመተግበር እርዳታ ሲል መጽሐፍ ቅዱስን መስማት በቤተ ክርስቲያን ውስጥ ጸሎት፣ እርዳታን፣ ዕጣንን ማጠንን ይጠይቃል። እስቲ ከዚህ ትምህርት እንውሰድ። መለኮታዊ የሆነ የቅዱስ ቤተክርስቲያን ስርዓት ስንካፈል ቅዱስ እግዚአብሔርን መፍራት ያስፈልጋል። አንዳንድ ሰዎች በቴፕ ወይም በቪዲዮ የተቀረጸ ስርዓት ሲሰሙ ይህን ፍርሃት ያጡታል። በሌላ ነገር ሲያዳምጡም ወይም መኪና ሲነዱ ሲቀመጡና በትራፊክ ስርዓት ላይ ሲያተኩሩ ያጡታል። በመኪና ውስጥ የተቀረጸውን ስርዓቱን በመንፈሳዊ በመዝሙሩ ፍጹም ስብከት ብንቀይረው ይሻላል። ለመለኮታዊ የቤተክርስቲያንን ስርዓት ያለንን ክብርና አክብሮት ስርዓት ለመግለጽ አንድ ሰው በጠዋት መከታተልና ቄሱ ቡራኬ ቃለ ምዕዳን ሳይሰጡ ቤተክርስቲያን ለቆ መውጣት የለበትም። ቤተክርስቲያን ውስጥ ቤተክርስቲያን ቤተ መቅደስ እና ቅዱስ ቁርባን የሚያወድስ ማንኛውም ሰው በልቡ ውስጥ ቅዱስ እግዚአብሔርን መፍራት ሊኖር ይገባል። ሰዎች የቅዱስ እግዚአብሔርን ሰው በታላቅ አክብሮት መመልከት መቻል አለባቸው። ስለዚህ ሰዎች በጠባቂያቸው መላእክት ፊት ኃጢአትን መስራት ማፈርና የሚጠብቃቸው መልአክ ማክበር አለባቸው። መሰዊያውንና መስዋዕቱን እና የቅዱስ ቤተክርስቲያን መልእክት ማክበር አለባቸው። ካህናት፣ መንፈሳዊ አባቶችና መንፈሳዊ መሪዎች፣ ምድር ላይ ያሉ የቅዱስ እግዚአብሔር መጋቢዎች ቲቶኒያስ ምዕራፍ 1 ቁጥር 7 እና የቅዱስ እግዚአብሔር ምስጢር መጋቢዎች 1ኛ ቆሮንቶስ ምዕራፍ 4 ቁጥር 1 እንዲሆኑ በማወቅ እያንዳንዱ ሰው ሊያከብራቸው ይገባል። የቅዱስ ምሳሌ በብዙዎች ዘንድ የተከበረ ነው። ቄስ በቅዱስ ምስል ፊት ዕጣኑን የቅዱሳን ምስል በብዙዎች የተከበረ ነው። ቄስ በቅዱሳን ምስል ፊት ዕጣንን ሲያጥን እና ደግሞ መንፈሳዊ ውዳሴ ዝማሬን ለመላእክት ለቅዱሳን የምናዜም ከሆነ ታዲያ እነርሱ ለፈጠረው የቅዱስ እግዚአብሔር ስም እናከብር ሁሉ የቅዱስ እግዚአብሔር ቀን እናከብራለን። የተቀደሰ ቅዱስ እግዚአብሔርን ማክበር የሚፈራ ሰው በልቡ ውስጥ ቅዱስ እግዚአብሔር መፍራት ሊኖር ይገባል። ልክ እንዲሁ ጾምን ማፍራት የሚፈራ ሰው በልቡ ውስጥ ቅዱስ እግዚአብሔር መፍራት አለ። ለቅዱስ እግዚአብሔር የተሳለውን ስለት የሚፈጽም ሰው ቅዱስ እግዚአብሔር ወደ መፍራት ይደርሳል። ስለት በቅዱስ እግዚአብሔር በሰው መካከል የሚፈጸም ስምምነት ነው። መጽሐፍ ቅዱስ እንደሚለው በፍርሃት በአክብሮት መፈጸም አለበት። ተስለህ የማትፈጽም ብትሆን ባትሳል ይሻላል። መክብብ ምዕራፍ 5 ቁጥር 5። ቅዱስ እግዚአብሔርን ወደ መፍራት ለመድረስ የሚሰሩ ልምዶች። ቅዱስ እግዚአብሔርን ወደ መፍራት ለመድረስ የሚከተሉት ነገሮች ተለማመዱ። ሁልጊዜ ቅዱስ እግዚአብሔር ከፊት ይኑር። ደግሞም ስራዎች በሙሉ በእርሱ ፊት የተገለጡ እንደሆኑ አስተውሉ። ሁሉንም ስራችሁን ይመለከታል፣ ንግግራችሁንም ይሰማል። ቅዱስ መቃርዮስ እንዲህ አለ፣ የምንሰራ ማንኛውም ነገር በቅዱስ እግዚአብሔር ፊት የተገለጠ ነው። ከእርሱ የተደበቀ ምንም ነገር የለም። ሁልጊዜ ከእንቅልፋችሁ ስትነቁ በዚህ ቀን ስለሰራችሁት ነገር በሙሉ ለቅዱስ እግዚአብሔር መልስ መስጠት እንዳለባችሁ ወቁ። ከዚህ በኋላ ኃጢአትን አትሰሩም፣ ቅዱስ እግዚአብሔርን መፍራት በውስጣችሁ ይኖራል ብለዋል ቅዱስ ኢሳያስ። የእኛ ችግር ኃጢአትን ስንሰራ ቅዱስ እግዚአብሔርን ከፊታችን አለማስቀመጥ ነው። ስለዚህ ኃጢአትን እንደ ውሃ እንጠጣለን፣ ቅዱስ እግዚአብሔርን እንረሳለን። ቅዱስ ዳዊት በመዝሙሩ ላይ ስለ ኃጢአተኞች አቤቱ አመፀኞች በፊት ላይ ተነስተዋል፣ የክፉዎችን ማህበር ነፍሴን ፈለጓት፣ በፊታቸውም አላደረጉም። መዝሙር ምዕራፍ 86 ቁጥር 14 ያለው በከንቱ አይደለም። ስለዚህ ሁልጊዜ ቅዱስ እግዚአብሔር ከፊታችሁ አድርጉ፣ ከዚህም በኋላ ትፈራላችሁ፣ ኃጢአትንም አትሰሙ። በፊት የቆሙትን የሰራዊት ጌታ ሕያው ቅዱስ እግዚአብሔር ነው። አንደኛ ነገሥት ምዕራፍ 18 ቁጥር 15 ብሎ ቅዱስ ኢሳያስ የተናገረው ቃል እንዴት አስደሳች ነው። ቅዱስ እግዚአብሔርም ወደ መፍራት ለመድረስ ሁልጊዜ ግርማውን ክብሩን ከፊታችሁ አስቀምጡ። ከዛ በኋላ
እግዚአብሔርን መፍራት ታገኛላችሁ። የነገሥታት ሁሉ ንጉሥ፣ የጌቶች ጌታ ሁሉ ጌታ የሆነ ቅዱስ እግዚአብሔር ራእይ ምዕራፍ 19 ቁጥር 13 የጌቶች ሁሉ ፈጣሪ ነው። እኛ በእርሱ ፊት እንደ አቧራ ነን። እንዴት ልንቃወም እንችላለን? ለእያንዳንዱ እንደ ስራው የሚከፍልበት የቅዱስ እግዚአብሔርን ፍርድ ከፊት አስቀምጡ። ማቴዎስ ምዕራፍ 16 ቁጥር 17፣ ዮሐንስ ራእይ ምዕራፍ 22 ቁጥር 12። በኃጢአት ተይዤ ሳለሁ እንዴት ከቅዱስ እግዚአብሔር ፍርድ አመልጣለሁ ብላችሁ ራሳችሁን ጠይቁ። ኃጢአት የሚፈጽመውን የቅዱስ እግዚአብሔርን ቅድስና ኃጢአት የሚጸየፈውን የቅዱስ እግዚአብሔርን ቅድስና በፊታችሁ አስቀምጡ። በጻድቃን በጓደኞቻችሁ ፊት ኃጢአትን መስራት ወይም ክፉ ቃል መናገር የምትፈሩ ከሆነ ይህንን ቅዱስ በሆነ በቅዱስ እግዚአብሔር ፊት ለማድረግ እንዴት ትደፍራላችሁ? ኃጢአት በቀጥታ በቅዱስ እግዚአብሔር በመቃወም የሚደረግ ነገር እንደሆነ አስተውሉ። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በቅዱስ እግዚአብሔር ፊት እንዴት ኃጢአት እሰራለሁ? ዘፍጥረት ምዕራፍ 39 ቁጥር 9 ብሏል ቅዱስ ዮሴፍ። በኃጢአት በምትፈተኑበት ወቅት ይህንን ጥቅስ ደጋግማችሁ አስተውሉ። ከዚህም በኋላ ቅዱስ እግዚአብሔርን መፍራት ወደ ልባችሁ ይገባል። ኃጢአት በሰራችሁበት ቁጥር የቅዱስ እግዚአብሔር መንፈስ ታሳዝናላችሁ። ኤፌሶን ምዕራፍ 4 ቁጥር 30። ከእርሱም ጋር ያላችሁን ህብረት ታጣላችሁ። ቅዱስ እግዚአብሔር በውስጣችሁ እንደሚኖር ቤተ መቅደስ ራሳችሁ ውቀሱ። ራሴን ከኃጢአት ጋር ካስማማው እንዴት የቅዱስ እግዚአብሔርን ቤተ መቅደስ ሊሆን ይችላለሁ? መንፈስ ቅዱስስ እንዴት በውስጥ ይኖራል ብላችሁ ራሳችሁን ጠይቁ። ማንም የቅዱስ እግዚአብሔር ቤተ መቅደስ ቢያፈርስ ቅዱስ እግዚአብሔር ያፈርሰዋል። የቅዱስ እግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 17 ብሏል ቅዱስ ጳውሎስ። ቅዱስ ጳውሎስ ስጋችሁ የቅዱስ ክርስቶስ ብልቶች እንደሆኑ አታውቁምን? እንዲህ የቅዱስ ክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላደርጋቸው አይገባም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ብሎ ማለቱን አስታውሱ። የንስሐን የህይወት የምትመራ ከሆነ ቅዱስ እግዚአብሔርን መፍራት ትደርሳል። ንስሐ ቅዱስ እግዚአብሔርን ወደ መፍራት ይመራል። ቅዱስ እግዚአብሔርን መፍራት ደግሞ ወደ ንስሐ ይመራል። የንስሐ ህይወት የሚኖር ሰው ኃጢአት ምን ያህል አጸያፊ እንደሆነ ከቅዱስ እግዚአብሔር ለይቶ ለቅዱስ እግዚአብሔር በፍርድ እንደሚያጋልጠው ስለሚያውቅ ይፈራል። በንስሐ ጎዳና የሚጓዝ ሰው እንዳይወድቅ ይፈራል። አንድ ከወደቀው ወደ ክፉ ነገር ውስጥ እገባለሁ ብሎ ይፈራል። ኃጢአት አስተሳሰቡና ድርጊቱን እና ስሜቱን በሙሉ ተቆጣጥሮ ባሪያው እንዳይገዛው ስለሚፈራ አሁን ኃጢአትን መስራት ከጀመርኩ ኃጢአት ሁለንተናዬ የሚገዛበት ጊዜ ይመጣል ብሎ ይናገራል። ስለዚህ ቅዱስ እግዚአብሔርን መፍራትና ሁልጊዜ ራሳችሁን በዳኘት ልናገኘው እንችላለን። ሁልጊዜ ጠዋትና ማታ ምንስ ቅዱስ እግዚአብሔር የሚያስደስት ነገር ሰራው እያለን ራሳችሁን መጠየቅ አለብን። ንስሐ ህይወት መምራት አለብን። ሙሴ ጸዲም እንዲህ ብሏል። ጠዋት ከእንቅልፋችሁ ስትነሱ በዚህ ቀን ለምታደርጉ ለእያንዳንዱ ነገር ለቅዱስ እግዚአብሔር መልስ እንደምትሰጡ አስታውሱ። ይህንን ፍርሃት ለማግኘት በየቀኑ ራሳችሁን መፈተሽ አለብን። እያንዳንዱ ሰው ግዴለሽ ወይም ቅዱስ እግዚአብሔር የማይፈራ መሆኑን ወይም አለመሆኑን ለማወቅ ልቡን መፈተሽ አለበት። ቅዱስ እግዚአብሔርን ወደ መፍራት መመለስ ፍቅርን እንድናገኝና ድረስ ወደፊትም እንጓዛለን። ቅዱስ እግዚአብሔርን አለመፍራት የሚመለከቱ ምልክቶችን በማጤን እናስወግዳቸው። ከኃጢአት ጋር የሚጓዝና የሚደራደር ሰው በልቡ ውስጥ ቅዱስ እግዚአብሔር መፍራት የለም። ክፉና ኩሩ የሆኑ ሰው በልቡ ውስጥ ቅዱስ እግዚአብሔር መፍራት እንደሌለ ግልጽ ነው። ሌላ ቅዱስ እግዚአብሔርን ወደ መፍራት ሊመራችሁ የሚችል ነገር ሰዎችን እንደምትፈሩ እግዚአብሔርን በመፍራት ነው። በሰው ፊት ለማድረግ የምትፈሩትን ነገር በሙሉ በቅዱስ እግዚአብሔር ፊት በማድረግ ፍሩ። ሰዎች እንዳያውቁባቸው የማትፈልጉትን ነገር በቅዱስ እግዚአብሔር ፊት አታድርጉ። ቅዱስ እግዚአብሔር ሁሉን ያውቃልና ፍርድን ይፈርዳል። ሰዎች እንዳይሰሙት የምትፈሩትን ነገር በሙሉ በቅዱስ እግዚአብሔር እንዳያየው ፍሩ። ሰዎች እንዳያዩት በመፍራት በድብቅ የምትፈጽሙትን ነገር በሙሉ ቅዱስ እግዚአብሔር ፊት ለመፈጸም አትድፈሩ። አለበለዚያ ግን ቅዱስ እግዚአብሔር እንዲህ ይላቸዋል፣ ለሰዎች የሰጣችሁትን አክብሮት ያህል ለእኔ ያልሰጣችሁም አፈር ከሆነ ሰው ጋር እንኳን እኩል አልተመለከታችሁም። ለዚህ አፈር ለሆነ ሰው ክብርን ስትሰጡ ለእኔ ግን ምንም አይነት አክብሮት አላሳያችሁም። በተዘጋው ክፍላችሁ ውስጥ ራሳችሁን ቅዱስ እግዚአብሔር መፍራት አስለምዱት። ማንም በማይመለከታችሁ ጊዜ ቅዱስ እግዚአብሔር የምትፈሩ ከሆነ በይበልጥ ደግሞ ሰው በማያያችሁ በወቅት ቅዱስ እግዚአብሔርን ትፈራለች። ቅዱስ እግዚአብሔርን የሚፈራ ሰው በድብቅ የሚሰራው ኃጢአት ያጠናቀቃል። ለምሳሌ አንዲት ሴት ማንም እሷን በማያይበት ክፍሏ ውስጥ በስራ የምትኖር ከሆነ በቤቷ ውስጥ በግዴለኞች ህይወት አትመራም። ቤቷ ውስጥ ቁጭ ብላ ቀሚሷ ወደ ላይ ቢገለብ በፍጥነት ታስተካክላለች። ምክንያቱም ቅዱስ እግዚአብሔርን ትፈራለች። በመልአክ በቅዱስ መንፈስ
ፊት አፍረት ይሰማታል። በሰዎች መካከል ስትሆን ይህንን ጨዋነቷን የምትተው ይመስላችኋል? በፍጹም ሊሆን አይችልም። ቅዱስ እግዚአብሔርን የሚፈራ ሰው ክፉ ሀሳብን ሲያስብ እንኳን ይፈራል። ቅዱስ እግዚአብሔርን በሚያያቸው ስለሚያውቅ ቅዱስ እግዚአብሔርን ሀሳብን በመቃወሙ የውስጥ ፍላጎታችሁና ዝንባላችሁ አፍረት ይሰማዋል። መልካም ያልሆነ ሀሳቡን ስታስቡ ራሳችሁን ውቀሱ። በሰዎች ላይ ከምትፈርዱ በላይ በራሳችሁ ፍረዱ። በንስሐ አባታችሁ ፊት ንስሐችሁን ቀላል አታድርጉት። ንስሐችሁን በተራማ የሆነ መልኩ አታድርጉት። ተረት እንደሚናገር ሰው ሳይሆን በአፍረት በመጸጸት በሐዘን አድርጉት። በቄሱ ፊት ለቅዱስ እግዚአብሔር እየተናዘዛችሁ እንደሆነ አስታውሱ። በጣም በተጸጸታችሁና በሐዘናችሁ ቁጥር ቅዱስ እግዚአብሔርን መፍራት ወደ ልባችሁ ዘልቆ ይግባ። ቅዱስ እግዚአብሔርን ለመፍራት ለመድረስ ከፈለጋችሁ በዓለማዊ ምኞቶች የተያያዛችሁ አትሁኑ። ይህንን የምታደርጉ ከሆነ ስለ ሕይወታችሁና ስለ ዕጣ ፈንታችሁ ለማሰብ ግን ጊዜ አይኖራችሁም። ቅዱስ እግዚአብሔርን ትእዛዛቱን ተራሳላችሁ። ከዚህ በመቀጠል በልባችሁ በሀሳባችሁ ውስጥ ቅዱስ እግዚአብሔር መፍራት የሚባል ነገር አይኖርም። ከጊዜ ወደ ጊዜ ይህንን ዓለም በመተው ሁልጊዜ አንተ ወደሚመለከት ቅዱስ እግዚአብሔር ተመልከቱ። ቅዱስ እግዚአብሔር መፍራት ከፈለጋችሁ ቅዱስ እግዚአብሔርን ከሚፈሩ ሰዎች ጋር ህብረት አድርጉ። ከዚህ በኋላ እነርሱ ባህሪ ቅዱስ እግዚአብሔር መፍራት ትማራለች። ልክ እንደነርሱ በጠንቃቃ ንቁ ትሆናለች። በሌላ በኩል ከፍቆች ጋር ህብረት አድርጉ። ልባችሁ ውስጥ ቅዱስ እግዚአብሔር መፍራትን አስወግዳችሁ ግዴለሽ እንድትሆኑ ያረጋግጣችኋል። ከክፎች ህብረት ራሳችሁን አሉ። ቅዱስ እግዚአብሔርን ወደ መፍራት ለመድረስ በቅዱስ እግዚአብሔር ላይ አታጉረምሩሙ። ለእያንዳንዱ ውድቀትና መከራ ቅዱስ እግዚአብሔርን አሰቡት። ቅዱስ እግዚአብሔር ሁልጊዜ የሚወቀስ ቅዱስ እግዚአብሔርን ይህንን ነገር ለምን አደረገብኝ? ለምን ወድቀትን መከራ አደረግም? ለምን ታሰቃየኝ? የሚል ሰው ቅዱስ እግዚአብሔር ከመፍራት ያራቀ ነው። ችግር ሲገጥመን ቅዱስ እግዚአብሔር ሳይሆን ራስን ውቀስ። ከዚህ በኋላ ቅዱስ እግዚአብሔር ወደ መፍራት ይደርሳል። ቅዱስ እግዚአብሔርን ወደ መፍራት ለመድረስ ከፈለግ ቅዱስ እግዚአብሔር ስም በታላቅ ፍቅሩ ካልሆነ በስተቀር በከንቱ አትጥራ። ዘጸአት ምዕራፍ 20 ቁጥር 7። የቅዱስ እግዚአብሔር ስም ቅዱስ ነውና ስሙን በከንቱ አታጥራ። ቅዱስ እግዚአብሔር ያለ ቅርብ ለቅዱስ እግዚአብሔር ያለ አክብሮት የሚሰጥህ ይሁን። በእያንዳንዱ ጸሎት ወቅት ስምህ ይቀደስ እንደምንል አትርሱ። የቅዱስ እግዚአብሔር ስም በአክብሮት በጠራን ቁጥር በፍርሃት በልባችን ውስጥ ስፍራን ይይዛል። እስካሁን ቅዱስ እግዚአብሔርን ወደ መፍራት እንዴት መድረስ እንደምንችል ተናግረናል። እስቲ አሁን ደግሞ ቅዱስ እግዚአብሔርን መፍራትና ቅዱስ እግዚአብሔርን በመውደድ መካከል ስላለው ግንኙነት እንመልከት። ፈሪሃ ቅዱስ እግዚአብሔር ከፍቅሩ ይመጣል፣ አክብሮትም ይቀጥላል። ፈሪሃ ቅዱስ እግዚአብሔር የቅዱስ እግዚአብሔር ፍቅር ምንነት ሳያውቁና በሁለቱ መልኩ ያለውን ግንኙነት ሳይረዱ ፈሪሃ ቅዱስ እግዚአብሔር ወዲያ ብለው ፍቅሩን አጥብቀው ለይዞ የሚሞክሩ ሰዎች ብዙዎች ናቸው። ለእነዚህ ለእያንዳንዳቸው መናገር የምፈልገው ነገር አለ። በቅዱስ እግዚአብሔር ፍቅር መኖር መልካም ነው፣ ግን ያንን ፍቅር ለማግኘት ቅዱስ እግዚአብሔር መፍራት መጀመሪያ ይገባል። የመንገድ መጀመሪያ እግዚአብሔርን መፍራት ሲሆን መጨረሻው ደግሞ ፍቅሩ ነው። መንገዱን ከመጨረሻው መጀመር አንችልም። ስለዚህ ቅዱስ መጽሐፍ ቅዱስ የጥበብ መጀመሪያ ቅዱስ እግዚአብሔርን መፍራት ነው። ምሳሌ 9 ምዕራፍ 9 ቁጥር 10፣ መዝሙር ምዕራፍ 111 ቁጥር 10 ብሎ የሚገልጸውን የተፈጥሮ ትምህርት መቅሰም ይኖርብናል። ቅዱስ እግዚአብሔርን በመፍራት ውስጥ ትእዛዛትን መፈጸምና እንማራለን። ቅዱስ እግዚአብሔር ፍቅር ግን የመንገድ መጨረሻና የመንፈሳዊ ተግባር ሁሉ ጫፍ ነው። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል። ማቴዎስ ምዕራፍ 22 ቁጥር 40። እዚህ ደረጃ ላይ የሚደርስ ማንኛውም ሰው ሌላ ትእዛዝ አያስፈልጉም። ሌሎች መልካም ድርጊቶች ሁሉ በዚህ ስር ይጠቃለላሉና። ብልህ ሰው መንገዱን ከመነሻው ይጀምራል። ይህም ቅዱስ እግዚአብሔርን ከመፍራት ነው። ይህ ፍርሃት ደግሞ በሂደት ወደ ቅዱስ እግዚአብሔር ፍቅር ይመራዋል። እንዴት አንድ ሰው ኃጢአትን እስካደረገ ወይም የኃጢአት ምኞት በልቡ እስካለ ድረስ በውስጡ ፈሪሃ ቅዱስ እግዚአብሔር አይኖርም። ስለዚህ ሰው ቅዱስ እግዚአብሔርን ከመፍራት መጀመር ይገባል። ኃጢአትን የማድረግ ፍላጎት በውስጡ ቢኖር እንኳን ንስሐ ገብቶ ከኃጢአት መራቅ አለበት። ብዙ ይፍጨረጨራል። ትእዛዛቱን ለመፈጸም ራሱን ከማስገደድም ይደርሳል። ጸሎትን፣ ቃሉን ማንበብና ማብሰላሰል እንዲሁም ውዳሴ የመሳሰሉትን የጸጋ መንገዶች ይከተላል። ገና የቅዱስ እግዚአብሔር ፍቅር ያልተለማመደ ቢሆን እንኳን እነዚህን ነገሮች ያደርጋቸዋል። ለመታዘዝ ሲል ብቻ የሰው ያለበትን ደረጃ ስጋ በመንፈስ ላይ በመንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይቃወማሉ። ገላትያ ምዕራፍ 5 ቁጥር 17 ተብሎ የሚገለጽ ነው። የመንፈሳዊ መንገድ ጀማሪ ገና
ከኃጢአት ነፃነት አልተቀዳጁም። ስለዚህ ራሱን ከኃጢአት ይርቃል። ይህን የሚያደርገው የቅዱስ እግዚአብሔር መንፈስ እንዳያስቆጣ የቅጣት ተካፋይ እንዳይሆን ነው። ሁኔታዎች ግን እንደነበሩ አይቀጥሉም። ትእዛዛቱን በመፈጸም ቁጥር እነርሱም በመደሰትና በመውደድን ይጀምራል። ምክሮችህ ድንቆች ናቸው። መዝሙር ምዕራፍ 119 ቁጥር 129 ብሎ ያምናል። ብዙዎች ሽልማትን እንዳገኘ ሰው ሐሴት ያደርጋል። መልካም ማድረግን ይወዳል። ቀምሶ ወደ ወደዳቸው ንስሐን፣ ቅድስና፣ መንፈሳዊ መራውን ትእዛዝን ያፈቅራል። ቅዱስ እግዚአብሔርን በመፍራት ሳይኖር ፍቅሩን ልናገኝ እንችላለን ብሎ ማሰብ ፍጹም ስህተት ነው። ፈሪሃ ቅዱስ እግዚአብሔር ብቻ ነው ልብን አንጽቶ የቅዱስ መንፈስ ቅዱስ መኖሪያ እንዲሆን ሊያበቃው የሚችል። ቅዱስ መንፈስ ቅዱስ ደግሞ በልባችን ቅዱስ እግዚአብሔርን ፍቅር ይፈሳል። በዚህ መንገድ ነው እንግዲህ ሰው ከፈሪሃ ቅዱስ እግዚአብሔር ወደ ፍቅሩ መሸጋገር የሚችለው። ይህ ሽግግር ግን በአንድ የሚሆን አይደለም። ስለዚህ ትግልና የጸጋ ተግባር በኋላ የሚደርስበት ሊሆን ይችላል። እንዲህ ባለ ትግልና ጥረት ውስጥ ሰው ስለ ቆራጠኝነት ልፋቱ ለቅዱስ እግዚአብሔር የሚያረጋግጠው ቅዱስ እግዚአብሔርን ውሳኔን ሲያዩ ፍቅሩን በልቡ ከማፍሰስ አልፎ ኃጢአት በውስጡ ከፈጠረው ግጭት ያጽናናዋል፣ ከመውደቅ ፍርሃት ያበረዳል። ምንም እንኳን ይህ መንገድ ግልጽ ቢሆንም አንዳንዶች ቅዱስ ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃት አውጥቶ ይጥላል እንጂ በፍቅር ፍርሃት የለም ብሎ የገለጸው በተሳሳተ መልኩ ይተረጉሙታል። ይህ ክፍል እንመርምርና ስለ የትኛው ፍርሃት እንደሚገልጽ ፈሪሃ ቅዱስ እግዚአብሔር የመንገድ መጀመሪያ ከሚሆን ይህ የሚጋጫ እንደሆነ ቅዱስ ዮሐንስ በዚህ ክፍል ፍርሃት ሲል ሲገልጽ የፈለገው በፍርድ ቀን የሚኖረውን ከፍተኛ ሽብር ነው ሊሆን ይችላል። ወዲያው ቀጥሎ ፍርሃት ቁጣት አለውና ማለቱም ለዚህ ማስረጃ ሊሆን ይችላል። ቅዱስ ጳውሎስም በሕያው ቅዱስ እግዚአብሔር እጅ መውደቅ የሚያስፈራ ነው ዕብራውያን ምዕራፍ 10 ቁጥር 31 ይላል። ወደዚህ ፍርሃትን አውጥቶ ወደሚጥል ፍጹም ፍቅር ማን ደረሰ? ፍጹም ፍቅርስ ምንድን ነው ብለን እንጠይቅ። ሰው ቅዱስ እግዚአብሔርን እንወዳለን እያለ ከፍቅሩ በጣም ሊርቅ ይችላል። ለፍቅሩ እውነተኛ ዮሐንስ ምዕራፍ 15 ቁጥር 10 እንዲሁም ትእዛዙ በእርሱ ዘንድ ያለች የሚጠብቃት የሚወደኝ እርሱ ነው ዮሐንስ ምዕራፍ 14 ቁጥር 21 ብሎ ይናገራል። በዚህ መሰረት ቅዱስ እግዚአብሔርን እንወዳለን ያሉ ትእዛዛቱን መተላለፍ የሚችል አይደለም። ቅዱስ ዮሐንስ በተጨማሪም ትእዛዙን ልንጠብቅ ከቅዱስ እግዚአብሔር ፍቅር ይህ ነውና ብሎ ይጽፋል። ቃሉ ግን የሚጠብቅ ሁሉ በእርሱ የቅዱስ እግዚአብሔር ፍቅር በእውነት ተፈጽሟል። አንደኛ ዮሐንስ ምዕራፍ 2 ቁጥር 4-5። ስለዚህ ከሁሉ አስቀድመን ትእዛዛቱን መጠበቅ የሚገፋፋን ፈሪሃ ቅዱስ እግዚአብሔርን ልንይዝ ይገባል። ኃጢአት እየኖርን የቅዱስ እግዚአብሔር መንፈስ እያሳዘንን ኤፌሶን ምዕራፍ 4 ቁጥር 30 ራሳችንን በማታለል የቅዱስ ፍቅርን አወርሳለን ልንል አንችልም። ኃጢአትን የሚያደርግ ማንኛውም ሰው የፍቅር ሆነ የፍርሃት ደረጃ ላይ አልደረሰም። ገና መንፈሳዊ ጉዞ አልጀመረም። ቅዱስ እግዚአብሔርን ባለመታዘዝ እስከኖረ ድረስ አይወደድም፣ አይፈራውም። ከብርሃንም ርቆ ገና በጨለማ ነው ያለው። ቅዱስ ዮሐንስ በግልጽ እንደሚያስቀምጠው ከእርሱ ጋር ህብረት አለን ስንል በጨለማ ብንመላለስ እንዋሻለን፣ እውነትን አናደርግም። አንደኛ ዮሐንስ ምዕራፍ 1 ቁጥር 6። በጨለማ መመላለስ ደግሞ ፍርሃት እንዳለበት እርግጥ ነው። እንግዲህ ቅዱስ እግዚአብሔርን መውደድ ትእዛዙን በመፈጸም ከሆነ ፍርሃቱን አውጥቶ የሚጥል ፍጹም ፍቅር ምንድን ነው? ወደ ፍጹም ፍቅር የሚያደርስ ሰው ልቡ ሁልጊዜ በቅዱስ እግዚአብሔር ፍቅር የተያያዘ ነው። ይህ ፍቅር ማንኛውም የኃጢአት ፍላጎት ያጠፋል ወይም ኃጢአት ሊያደርግ አይችልም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። በመልካም ጎኑ የቅዱስ እግዚአብሔርን ፍቅር ሙሉ ህይወቱን፣ ልቡን፣ ሀሳቡና ጊዜውን ሲቆጣጠር እናየዋለን። ቅዱስ እግዚአብሔርን በፍጹም ልቡ፣ በፍጹም ሀሳቡ፣ በፍጹም ነፍሱና በፍጹም ኃይሉ ይወደዋል። ዘዳግም ምዕራፍ 6 ቁጥር 5፣ ማቴዎስ ምዕራፍ 22 ቁጥር 30። በቀንና በሌሊት ስለ ቅዱስ እግዚአብሔር ያሰላስላል። ይህ በፍጹም ፍቅርም አንድ ከፍታ ነው።
ወደ ቅዱስ እግዚአብሔርም የደረሰ ሰው በፍርሃት በውስጡ የለም። ማንኛውም ሰው ልጆቼ ሆይ እኔ የቅዱስ እግዚአብሔር አልፈራም ብሎ ለተከታታዮች የተናገረውን የቅዱስ አንቶኒንን ንግግር መድገም የለበትም። ተከታታዮቹም የተናገረውን ከባድ ንግግር ነው ባሉት ጊዜም የመለሳቸው ይህ ያልኩት ስለምወደው ነው፣ ፍቅር ፍርሃት አውጥቶ ይጥላል ብሎ ነበር። እዚህ ጋር ማናችን ይህን ቅዱስ አንቶኒ የደረሰበት የቅዱስ እግዚአብሔር ፍቅር ደረጃ ላይ ደረስ ነው ብለን መጠየቅ አለብን። እነዚህ ታላላቅ ቅዱሳን ከቅዱስ እግዚአብሔር ጋር ከፍ ያለና የጠበቀ ግንኙነት መስሯል። ልባቸው ከሌላ ነገር ሁሉ በማጽዳታቸው በልባቸው የሚቀረው ቅዱስ እግዚአብሔር ብቻ ነው። ቅዱሳን የደረሱበት ከፍተኛ ደረጃ እናገኛለን። በሐሰት እንናገር፣ እነሱ የደረሱበት ላይ ሳንደርስ ንግግራቸውን ብቻ እንደግማለን። የቅዱስ እግዚአብሔር ፍቅር የስጋንና የምኞትና የልብ ቁሳዊነት አውጥቶ ከልባችን የጣለበት ደረጃ ላይ ደርሰናል። ከቅዱስ ክርስቶስ ፍቅር ጋር ስናስተያየው ሌሎች ተወዳዳሪ ፍቅሮችን ሁሉ እንደ ቆሻሻ ቆጥረን ከልባችን አውጥተናል። ቅዱስ አውጉስጢኖስ ሲናገር በምድር ምንም እንደማልፈልግ ምንም እንደማልፈራ ሲሰማ የምድር አፈር ላይ ተቀመጥኩ። በልባችሁ እስካሁን የዓለም ፍቅርና ምኞት ከኖረ ፍቅርና አውጥቶ የሚጥላው ፍጹም የቅዱስ እግዚአብሔር ፍቅር ገና አልተለማመድም። እንዲህ ሆኖ ቅዱስ አንቶኒ ስለ ፈሪሃ ቅዱስ እግዚአብሔር ይናገራል። እንዲህም ይላል፣ ብርሃን ወደ ጨለማ ቦታ ሲገባ እንደሚያበራው ፈሪሃ ቅዱስ እግዚአብሔር ወደ ሰው ልብ ሲገባ አለማወቅን አስወግዶ ጥበብን ይመሰርታል። የትም ስትሄድ ፈሪሃ ቅዱስ እግዚአብሔር በዓይናችሁ ፊት ይሁን። ምንም ስታደርጉ ከመንፈሳዊ መጽሐፎች ማረጋገጫን አገኙ። ቅዱስ አንቶኒ ተከታታዮችን ቅዱስ እግዚአብሔር መፍራት ያስተምራቸው እንዲህ ነበር። እንግዲህ ፍርሃት አውጥቶ የሚጥለው ፍጹም ፍቅር ደርሰናል አትበሉ። ይልቅስ አምላኬ ሆይ ልወድህ እፈልጋለሁ፣ ግን ወደዚያ ፍጹም ፍቅር ገና አልደረስኩም። እባክህ አንተው ስጠኝ፣ እኔ በፍርሃት እመላለሳለሁ፣ አንተ እባክህ ፍቅርን ስጠኝ ብለን ብንል የተሻለ ይሆናል። ጌታችን ሲናገር በጥቂቱ ታምነሃል፣ በብዙ እሾምሃለሁ ማቴዎስ ምዕራፍ 25 ቁጥር 21 ይላል። በጥቂቱ ታማኝ መሆን ማለት ፈሪሃ ቅዱስ እግዚአብሔር ነው። ብዙ በሆነ ፍቅሩ ላይ እንድንሾም እንድንጸልይ ቅዱስ እግዚአብሔርን በመፍራት ብንኖርና ትእዛዛቱን ባንተላለፍ ፍቅሩን ያስተምራል፣ በመንፈስ ቅዱስም መካከል በልባችን ያፈሰዋል። ፈሪሃ ቅዱስ እግዚአብሔር ቢሆንም ያለ አንተ መገኘት አይቻልም፣ ያለ እኔ ምንም ልታደርጉ አትችሉም። ዮሐንስ ምዕራፍ 15 ቁጥር 5 ያልከው አንተ አይደለህምን? ያለ እርሱ ምንም ልናደርግ አንችልም። ስለዚህ እንዲህ ብለን እንስልክ፣ ጌታ ወይ መንገዱን ከአንተ ጋር እንጀምር፣ እርዳኝ፣ የአንተን መሪነት እንዳገኝ እርዳኝ። ያለ እኔ ያኔ በመታዘዝ እኖራለሁ፣ በመታዘዝና አንተን በፍርሃት ታማኝ እንሆናለሁ። አንተ ግን ነፃ ስጦታ የሆንከው ፍቅርን ትሰጠኛል። ፈሪሃ ቅዱስ እግዚአብሔር ፍቅር የሚመሰረትበት ጠንካራ መሰረት ነው። ከመውደቅ የሚጠብቅ ይህ ፈሪሃ ቅዱስ እግዚአብሔር ነው። ጌታ ለኤፌሶን ቤተክርስቲያን መልአክ ሲናገር ዳሩ ግን የምትነቅፍብህ ነገር አለኝ፣ የቀደመውን ፍቅርን ትተሃልና ይላል። ራዕይ ምዕራፍ 2 ቁጥር 4። ሐዋርያ ጳውሎስም ስለ ጋላትያ ሰዎች ሲናገር በመንፈስ ጀምረው በስጋ እንደጨረሱ ይገልጻል። ገላትያ ምዕራፍ 3 ቁጥር 3። ለምንድን ነው በስጋ ሊቀጥሉ የቻሉት? ፈሪሃ ቅዱስ እግዚአብሔር ስለዚህ ከመውደቅ የሚጠበቅ ጠንካራ አለት ነው። ስለዚህ ነው የኤፌሶን መልአክ የቀደመ ፍቅሩን ሲተው ጌታ በፈሪሃ ቅዱስ እግዚአብሔር ያስተማረው እንዲህ ሲል ነው፣ አለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረጽን ከስፍራው ወስዳለሁ። ራዕይ ምዕራፍ 2 ቁጥር 5። ፍቅር ዋነኛ ነገር ነው። በኃጢአት ሊጠፋ በፈሪሃ ቅዱስ እግዚአብሔር ደግሞ ሊገኝ ይችላል። ስለዚህ መከላከያ መድኃኒት ነው። መከላከያነቱ ኃጢአት ከመፈጸም ይከላከልናል። የኃጢአት ፍላጎታችን ከፈሪሃ እግዚአብሔር ከበለጠ እንወድቃለን፣ ከቅዱስ እግዚአብሔር ፍቅርም እንርቃለን። ቅዱስ እግዚአብሔር ግን ዳግመኛም መጥቶ ከመውደቅ በንስሐ ያነሳናል። ይኸውም ፍርሃት ከቅዱስ እግዚአብሔር ጋር ታርቀን ወደ ፍቅሩ ለመመለስ እንሞክራለን። አሁን አንድ አስፈላጊ ጥያቄ ይቀረናል። የቅዱስ እግዚአብሔር ፍቅር ካገኘን ከፈሪሃ ቅዱስ እግዚአብሔርን ያለን ግንኙነት ጨርሶ ይቋረጣል አይቋረጥም? ግን እንዴት?
ምዕራፍ 7 ፍቅርና ፍርሃት በታላቅ አክብሮት ስሜት ቅዱስ እግዚአብሔርን መፍራት። ቅዱስ ማሪ ይስሐቅ እንዲህ ይላል፣ ቅዱስ እግዚአብሔርን መፍራት እርሱን ከመውደድ ይቀድማል። እንዲህም ብሏል፣ እርሱን መፍራት እርሱን በመውደድ የሚመራን መንገድ ነው። ያለ ጀልባ ወንዙን መሻገር እንደማንችል እርሱ ንስሐ ሳንገባ ቅዱስ እግዚአብሔርን ሳንፈራ ወደ እርሱ ፍቅር መድረስ አንችልም። ንስሐ በጀልባ ነው፣ ፍርሃት መቅዘፊያ ነው፣ ፍቅር ደግሞ የሰላም የክብር መጠለያ ነው። ቅዱስ እግዚአብሔርን መፍራት ወደ ቅዱስ እግዚአብሔር ፍቅር ይመራናል፣ ደግሞ ፍጹም የማይነጣጠሉ ናቸው። ፍቅር ቅዱስ እግዚአብሔርን ከመፍራት ከፍ ያለ ነገር ግን ፍቅር ፈጽሞ ፍርሃትን አይቃወምም። ፍቅር በደረጃው ከፍ ያለ ነው ቢሆንም ግን ልክ እንደ መሰላል ወይም ከሃይ ስኩል ወይም ከአንደኛ ደረጃ ትምህርት ይልቅ በትምህርቱ ከፍ ያለ ደረጃ ላይ እንደደረሰ ኮሌጅ ተማሪ ከስሩ ያለውን ነገር አያጣም፣ ይልቁንም ይደግፋቸዋል። ያለፈባቸው ነገሮች በፍጹም አይረሳቸውም፣ አይጠላቸውም። አሁን የተሻለ ነገር እያገኘ ነው። ነገር ግን የመጀመሪያው ደረጃ ትምህርት ወይም የሁለተኛ ደረጃ ትምህርቱ ከኮሌጅ ትምህርቱ ጋር አይጋጭም። ፍርሃት ወይም ፍቅር ይመራል፣ ከዚህ ፍቅር ይጋርደዋል፣ ይጠብቀዋል። ፍርሃት ወደ ፍቅር ይመራል፣ ከዛ ፍቅርን ይጋርደዋል፣ ይጠብቀዋል። ፍቅር በውስጡ ፍርሃትን ይጠብቃል። በፍቅራችሁ ፍርሃት የጣሉ ሰዎች ልክ ፍቅር በነበረባት ለጌታ ስትል በምትተጋው እና በማትሰለቸው የኤፌሶን ቤተክርስቲያን ላይ እንደነበረው የቀድሞ ፍቅራቸውን ሊሰጡ ሲወድቁና ንስሐ መግባት ሊያስፈልጋቸው ይችላል። ወደ እንከን የለሽ ፍቅር የደረሱ ሰዎች በርካታ ቅዱስ እግዚአብሔርን የመፍራት ባህሪያትን ይይዛሉ። ምንድን ናቸው? ጥንቃቄ፣ ዝግጁነት፣ አስተዋይነት ናቸው። በህይወት ውስጥ ቅዱስ እግዚአብሔርን በመፍራት ለእነዚህ ነገሮች የተሰጠ ነው። የቅዱስ እግዚአብሔር ትእዛዝ ለመጠበቅ ይተጋል። በእንባ በመጸጸት የታጀበን የንስሐ ህይወት ይመራል። አንድ ሰው በመንፈሳዊ ህይወት ወቅት በዚህ መልኩ ካልተጓዘ ወደ ቅዱስ እግዚአብሔር የሚወስደውን መንገድ አጥቷል። በእርሱ ፍርሃት ውስጥ ሳያልፍ ወደ ቅዱስ እግዚአብሔር ፍቅር መዝለል የሚፈልግ ሰው ሊበከልና ግዴለሽም ሊሆን ይችላል። ቅዱስ አንቶን ለደቀ መዛሙርቱ ቅዱስ እግዚአብሔርን አልፈራም ብሎ ሲነግራቸው ከተወሰነ ጊዜ በኋላ ያገኘውን ነገር ነው እንጂ የጀመረበት ነገር አይደለም። የመጀመሪያው ቅዱስ እግዚአብሔር መፍራት ነበር። የሞት አባቱን ሬሳ ካየ በኋላ አንድ ያለ ፈቃዱ ይህንን ዓለም ተለይተሃል፣ እኔ ግን ይህን ዓለም እንድላይ ከመገደዴ በፊት በራሴ ፈቃድ እለየዋለሁ አለው። ፍርሃቱ ልክ ከፍ ብሎ እንደሚያድግ ፍሬያማ እንደሚሆን ዛፍ ስር ነው። ምንም እንኳን የተደበቀ ቢሆንም ለዛፍ በጣም አስፈላጊ ነው። አለበለዚያ ግን ዛፉ ይሞታል። እንከን የለሽ ፍቅር ፍርሃትን ያስወግዳል ማለት ስጋትን ያስወግዳል ማለት ነው። የእሳትን የዲኑ ባህር ስጋት ራዕይ ምዕራፍ 20 ቁጥር 10 ለቅሶና ጥርስ ማፋጨት ይሆናል ማቴዎስ ምዕራፍ 13 ቁጥር 42። ስለዚህ አስፈሪው ሁኔታው በይሃው ቅዱስ እግዚአብሔር እጅ መውደቅ ነው። ዕብራውያን ምዕራፍ 10 ቁጥር 30 እያለ ቅዱስ ጳውሎስን ይናገራል። እንከን የለሽ ፍቅር ላይ የደረሰ ሰው ከቅዱስ እግዚአብሔር ይለያለሁ ወይም ጨለማ እጣላለሁ ብሎ አይሰጋም። ነገር ግን ልቡ በአክብሮት ስሜት ቅዱስ እግዚአብሔር ከመፍራት የተሞላች ናት። ነቢዩ ቅዱስ ሙሴ ቅዱስ እግዚአብሔርን ከመዓት ተመለሰ፣ ለሕዝብ በክፋታቸው ላይ ራራ ዘጸአት ምዕራፍ 32 ቁጥር 12 ብሎ እንዲናገር የሚያስችለው ቅርርብ ከቅዱስ እግዚአብሔር ጋር ነበረው። ነገር ግን 10ቱን ትእዛዛት ለመቀበል ወደ ተራራው ላይ በወጣ ጊዜ እጅግ እፈራለሁ፣ እንቀጠቀጣለሁ። ዕብራውያን ምዕራፍ 12 ቁጥር 20 ይህ ምን ያህል ቅዱስ እግዚአብሔር አስፈሪ እንደሆነ ያሳየናል። ቅዱስ እግዚአብሔርን የሚሞገስ ትርጉሙ ቅዱስ እግዚአብሔርን የማሞገስ ትርጉሙ ምንድን ነው? ቅዱስ እግዚአብሔርን ማሞገስ ቅዱስ እግዚአብሔርን የማክበር የመፍራት አይነት አይደለምን? በዮሐንስ ራዕይ መልእክቶች ጌታ የማይፈራና ስምን የማያከብር ማን ነው? አንተ ብቻ ቅዱስ ነህ። የጽድቅም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊታቸውም ይሰግዳሉ። ራዕይ ምዕራፍ 15 ቁጥር 4 ይላል። ቅዱስ ዮሐንስም ዘላለማዊ ወንጌልን ለአሕዛብ ሁሉ ይዞ ቅዱስ እግዚአብሔርን ፍሩ፣ ክብሩንም ስጡት። ራዕይ ምዕራፍ 14 ቁጥር 7 እያለ ከሰማይ መካከል የሚበር መልአክ አየ።
እዚህ ጋር ቅዱስ እግዚአብሔርን በፍርሃት ራሱን ከማክበር ጋር ይዛመዳል። ቅዱስ እግዚአብሔርን ከራሱ ይህንን ነገር ይፈልጋል። ስለዚህ ለራሱ ይህን ክብር አንረሳም። በእርሱም ላይ ኃጢአትን አንሰራም። መልአኩ ለሙሴ በሚነደው ቁጥቋጥ በተገለጠበት ጊዜ በአንተ የሚቆምበት ስፍራ የተቀደሰች መሬት ነትና ጫማን ከእግርህ አውጣ ዘጸአት ምዕራፍ 3 ቁጥር 5 አለው። ይህን ቅዱስ እግዚአብሔር የመፍራት ምሳሌ አይደለም። ሌላ ምሳሌ ቅዱስ እግዚአብሔር ስም በከንቱ መፍራትና ትእዛዙን በመጣስ የሚመጣ ቅጣት ነው። ዘጸአት ምዕራፍ 20 ቁጥር 7። ይህ ከ10ቱ ትእዛዛት መካከል አንዱ ነው። በአዲስ ኪዳን ላይ በተራራው ስብከት ላይ ተመሳሳይ ትእዛዝ እናገኛለን። የጌታ ስም የተመለከተ ብቻ ሳይሆን እርሱም የሚመለከት ነገር ሁሉ ነው ትእዛዙ። እኔ ግን እላችኋለሁ ፈጽማችሁ አትማሉ። በሰማይ አይሁንም የቅዱስ እግዚአብሔር ዙፋን ነው፣ በምድርም አይሁን የእግሩ መግረጫ ናትና፣ በኢየሩሳሌም አይሁን የታላቁ ንጉሥ ከተማ ናትና። ማቴዎስ ምዕራፍ 5 ቁጥር 34-35። ለቅዱስ እግዚአብሔር ከእርሱ ጋር ለተገናኘ ነገር በሙሉ አክብሮት ነው። በልቡ ውስጥ ቅዱስ እግዚአብሔር መፍራት ያለው ሰው ቅዱስ እግዚአብሔርን ለእርሱ የቆመውን ነገር በሙሉ ይፈጽማል፣ ያከብራል፣ ደግሞም ትእዛዙን ይጠብቃል። ቅዱስ ቦዎችን፣ መጽሐፎችን፣ ቅዱሳን መላእክትን ያከብራቸዋል። ቅዱስ ስሙንና ያከብራል፣ በከንቱም አይጠራጠርም። ነገር ግን ስሙን ያከብራል፣ ስሙንም በሚጠራበት ጊዜ ይሰግዳል። ይህ ቅዱስ እግዚአብሔር የሚወድ ሰው በሙሉ የሚኖር ቅዱስ እግዚአብሔርን በመፍራት ነው። በዚህ ፍርሃት ቅጣትና ይፈራልና ትእዛዙን አይሰጥም። በፍቅሩም በኩል ደግሞ ትእዛዙን ስለሚወድና በእነርሱም ደስታን ስለሚያገኝ ትእዛዙን አይተላለፍም። የቅዱስ እግዚአብሔር ትእዛዝ የሚሰጥ ሰው ቅዱስ እግዚአብሔርን ከመፍራት ከእርሱ ፍቅር የራቀ ነው። ስለ ቅዱስ እግዚአብሔር ፍቅር እያወራ ትእዛዙን የሚተላለፍ ሰው በእርግጠኝነት በከንቱ እያወራ ነው። የመንፈሳዊ ጎዳና መጀመሪያ የሆነ ቅዱስ እግዚአብሔርን መፍራት ላይ ያልደረሰ ሰው እንዴት የመንፈሳዊ ጎዳና መጨረሻ ስለሆነ ቅዱስ እግዚአብሔር ፍቅር ሊያወራ ይችላል? ከእግረኞች ጋር በሮጥ ጊዜ እነርሱ ቢያደክሙ ከፈረሶች ጋር መታገል እንዴት ትችላለህ? ኤርምያስ ምዕራፍ 12 ቁጥር 5 የሚሉት ቃላት ምን ያህል አስደሳች ናቸው! አንድ ጊዜ በመውደቅ ሌላ ጊዜ ደግሞ በመነሳት ከኃጢአት ጋር እስካሁን የምትታገሉ ሰዎች ከሆናችሁ የታዘዙትን ሁሉ ከፈጸሙ ነገር ሁሉ ስለራሳቸው የማንጠቅም ባሪያዎች ነን። ሉቃስ 17:10 ከሚሉ ሰዎች ጋር እንዴት ራሳችሁን አብራችሁ ትመድባላችሁ? እንዴት ራሳችሁን ከቅዱሳን ራእይ ካላቸው ሌሎች ቅዱሳን ጋር ታወዳደራላችሁ? እስቲ እስካሁን ስለ ደረጃችን እናውራ። ከፍተኛ ደረጃን ሳናገኝ እንዳገኘን አድርገን እናወራለን። መልአክ እያስተላለፍኩ ያለሁት እንደኔ ላሉ ሰዎች ነው። ሁላችን ግብን ላይ ለመድረስ እንተጋለን፣ ነገር ግን እስካሁን አልደረስም። እስካሁን በትክክል ደረጃ ላይ ነው ያለነው። ይህ ሁላችንም የምንገናኝበት ሁኔታ ነው። ፍርሃትን ያስወግድን እንከን የለሽ ፍቅር መላው ሕይወትን ይፈልጋል። ኃጢአት ፍርሃት የሌለበት ዘላለማዊ ሕይወትን እስኪመጣ ድረስ ምንም ሰው ወደ እንከን የለሽ ፍቅር የሚደርስ አይመስለኝም። በዚህ ምድር ላይ ኃጢአት ባለበት ቦታ ፍርሃት ሊኖር ይገባል። ምክንያቱም ፍርሃት ይከተላል። ባለስልጣን እንዳትፈራ ትወዳለህ? መልካሙን አድርግ፣ ክፉን ብታደርግ ፍራ። ሮሜ ምዕራፍ 13 ቁጥር 3-4 ይላል መጽሐፍ ቅዱስ። ይህ ክፉን ለመፈተን የተነሳ የስልጣን ስላለው ሰው ከተጻፈ በቅዱስ እውነትን ስለሌለበት ቅዱስ እግዚአብሔርስ ምዕራፍ 8 ተቃውሞና ማስተባበል የጸጋ ኪዳን የሆነ አዲስ ኪዳን ጋር ይጋጫል በሚል ግምት ቅዱስ እግዚአብሔር መፍራት የሚለውን ሀሳብ መሸሽ የሚፈልጉ ብዙ ሰዎች አሉ። የሚከተሉት ሀሳቦች እንደ መረጃ ያቀርባል። ቅዱስ እግዚአብሔርን አመንዝራና ወሮበላ የሆነ ቅዱስ አውጉስቲንን ከተቀበለው ታዲያ ለምን ቅዱስ እግዚአብሔርን እንፈራለን ይላል። ደግሞ ቅዱስ እግዚአብሔር ነፍስ ገዳይ ቅዱስ ሙሴ ጸሊምን በአመንዝራ የኖሩ ግብፃዊቷ ማርያምን፣ ሰባቱ አጋንንት ያወጣት መግደላዊ ማርያምን፣ ማራታ ማርቆስ ምዕራፍ 16:9 እና በፈሪሳውያን ቤት ያገኘውን አመንዝራዋን ሴት ሉቃስ 7 ቁጥር 30 ተቀበለ። ልጄ ሆይ እነዚህን በሙሉ ማወቅ በረከት ነው። ነገር ግን ከአንተ ጋር ስንወያይ አንድ ጊዜ ልጠይቅ እወዳለሁ። ከነዚህ ቅዱሳን አንዱ እንደ እውነተኛ ንስሐ ገብተህ ታውቃለህ?
ደግሞ ወደ ኃጢአት እንዳልተመላለሱ እንደ በቀሪው ዘመናቸው ለብዙዎች ምሳሌ እስከሆኑ ድረስ በመንፈሳዊ ሕይወታቸው በማድረግ ለቀጠለው አውገንቲንስ ሙሴ ጸሊም ንስሐ ገብታችሁ ታውቃላችሁ? ራሳችሁን እንዳዋረዳችሁን እንባዋን በሰው ሁሉ ፊት እንዳደረሰች አመንዝራ የመጸጸት ልብ አላችሁ? ከግብጿ ቅድስት ማርያም እግዚአብሔር እንዴት አድርጎ በፍርሃት ውስጥ እንደመራት ታውቃላችሁ? እጇ ወደ ቤተክርስቲያን እንዳትገባ አደርጋት፣ ደግሞም አንድ ቦታ ቀጥ ብሎ እንድትቀር አደረጋት። ስለዚህ ወደ ቅዱስ የጻድቃን ምስል መድረስ አትችልም። ንስሐ ከገባች በኋላ እንዴት አድርጋ የሰይጣንን ተጋድሎን ብልጠት መቋቋም ለ17 ዓመት እንደቆየች ታውቃላችሁ። ፍርሃትን ሊያስወግድ የሚችል ጠንካራ ፍቅር እንደነበራት መግደላዊት ማርያም በልባችሁ ውስጥ ፍቅር አለ? እነርሱን የፍቅርና የንስሐ ምሳሌ የተከተሉ ከዚህ በኋላ አትፈሩ። ይህንን መረጃ መቼና እንዴት እንዳገኙት አሰላስሉ። ነገር ግን እናንተ የቅዱስ ደረጃ ላይ እንደደረሳችሁ ከእናንተ ጋር ከእርሱ ይለያል። ደግሞ የእናንተ ንስሐ እንደነርሱ አይነት ንስሐ አይደለም። በእነርሱ መካከል እና በእናንተ መጀመሪያና በእነርሱ መጨረሻ መካከል ሰፊ ልዩነት አለ። ነገር ግን በእናንተ ልብ ውስጥ ተስፋን እንዲያሳድሩ ሁልጊዜ ላስቧቸው። በተመሳሳይ ቆራጥነት፣ ትጉነትና እነርሱም በጀመሩት አይነት ፍርሃት የእነርሱን መንገድ ለመከተል የሚቻላችሁ ሁሉ ሞክሩ። ብዙ ስለወደዳችሁ ብዙ ይቅር ብያታለሁ ብሎ ጌታችን ኢየሱስ ክርስቶስ ስላመንዝሯ ሴት ተናግሮ አስታውሱ። ይህን ያህል ፍቅር እፍረት እንደ እንባ ከገባችሁ ወደ ፍቅር የሚወስደውን ፍርሃት ታገኛላችሁ። መለኮታዊውን ተስፋ ትቀበላላችሁ። ደግሞም አትፈሩ። በጣም ርኅራኄ ሁለተኛ፣ በጣም ርኅራኄ አባታችን ሆኖ ሳለ ለምን ቅዱስ እግዚአብሔር እንፍራን ስትሉ እሰማችኋለሁ። አባትን የሚጠይቀውን በሙሉ ያሟላ አባት። መዘምራውያን ዳዊት በመዝሙረ ዳዊት ስለ ቅዱስ እግዚአብሔር እንደ ኃጢአተኛ አላደረገብንም፣ እንደ በደላችን አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ ቅዱስ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። መዝሙር ምዕራፍ 102 ቁጥር 10-11 ይላል። ልጄ ሆይ በዚህ መዝሙር ላይ በተለይም በዚህ ጥቅስ ላይ ማተኮር መልካም ነው። እስቲ አንድ ላይ እናንብበው፣ ምን ማለት እንደሆነ እንመልከት። አባታችን ለልጆቹ እንደሚራራ እንዲሁ ቅዱስ እግዚአብሔር ለሚፈሩት ይራራል። መዝሙር 102 ቁጥር 13 ሌላ መዝሙር ነው። ዳዊት እርሱን ለሚፈሩት ቅዱስ እግዚአብሔርን ይራራል ነው እንጂ ያው ትእዛዙን ለሚሰጡት ኃጢአቱን በመስራት የሚቀጥሉ ይራራል አላለም። መዝሙር 102 ቁጥር 13 ስለ ቅዱስ እግዚአብሔር መሐሪነት፣ ይቅር ባይነት ሰማይ ከምድር ከፍ እንደሚል እንዲሁ ቅዱስ እግዚአብሔር ምሕረት ከሚፈሩት ላይ አጠነከረ። መዝሙር 103 ቁጥር 11 ይላል። ከአንተ አስተሳሰብ ጋር የሚስማማው ጥቅስ ብቻ ወስደህ የቀረውን ተውክ። ቅዱስ እግዚአብሔር ሕዝቡን እንዴት አድርጎ እንደሚያዝ ለማወቅ መዝሙር ምዕራፍ 103 በሙሉ ማንበብ ሲገባ ቁጥር 10ና 12ን ብቻ አይተህ ቁጥር 11ን 13ን ግን ታውከው። በትክክል ቅዱስ እግዚአብሔርን በጣም ባጣመሩና ታጋሽ አምላክ ነው። ነገር ግን በጣም ሩህሩህና ታጋሽ አምላክ ነው። ነገር ግን በዚህ መሰረት ሁላችን ንስሐ መግባት አለብን። ቅዱስ እግዚአብሔርን በመፍራት ንስሐ ገብተው ኃጢአታቸው ስለተሰረየላቸው እነርሱ ለሚፈሩት ይራራላቸዋል፣ እንደ ኃጢአታቸው አያደርግባቸውም። ስለዚህ ቅዱስ እግዚአብሔርን እንደተናዘዙ ኃጢአታቸውን ይቅር እንደተባለው በደላቸውን አይፈርድባቸውም። ቅዱስ እግዚአብሔር አንተ እንደ አባት ያገኛኛል፣ አንተ ደግሞ እሱ እንደ ልጅ ልትገናኘው ይገባል። በእርግጥ ቅዱስ እግዚአብሔርን አባታችን ነው፣ ደግሞም አያዳላም። ይህን በተመለከቱ ቅዱስ ጴጥሮስ ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርድ አባታችን ብላችሁ ብትጠሩ በእንግድነት ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ይላል። ከቃሉ እንደምንረዳው አባት ነው፣ ነገር ግን ኃጢአትን የሚያስታግስ ቅዱስ አምላክ ነው። በልጆች መካከል አሉን የማያደርግ ፍጹም አባት ነው። ያለምንም ማዳላት እንደበደላቸው ስለሚፈርድብን ፍቅሩን እንዳናጣ ከኃጢአት ያናግረናል። ቅዱስ እግዚአብሔርን አባታችን ነው። እንደ አባት ደግሞ ልጆቹ ሳይታዘዙ ሲቀሩ ይወቅሳቸዋል። ነቢዩ ቅዱስ ኢሳያስ ትንቢቱን ቅዱስ እግዚአብሔር ተናግሯልና ሰማያት ስሙ፣ ምድርም አድምጬ ልጆቹ ወለዱ አሳደግኩም
እነርሱም አመጹብኝ። ዮሐንስ ምዕራፍ 1 ቁጥር 2 በማለት ይጀምራል። ቅዱስ እግዚአብሔርን ደግሞ በነቢዩ ሚልክያስ በኩል ልጄ አባት ባሪያህ ጌታው ያከብራል፣ እኔስ አባት ከሆንኩ ክብሬ ወዴት ነው? ጌታስ ከሆንኩ መፈራቴ ወዴት ነው? ሚልክያስ ምዕራፍ 1 ቁጥር 6 ብሏል። የቅዱስ እግዚአብሔር ክብር መቃወምስ ከቅዱስ እግዚአብሔር ቃል ጋር የሚጋጭበት በልባችን ውስጥ ቅዱስ እግዚአብሔር መፍራት እንደሌለ የሚያሳይ ነው ብለን ማመን የለብንም። የቅዱስ እግዚአብሔርን ልክ ከሆንክ እንደ አባትነቱ የሚገባውን ክብር የት አለ? ሶስተኛ፣ አንዳንድ ሰዎች አባትነቱ ከመልካምነቱና ከሩሩነቱ ጋር የተያያዘ እንጂ ዝም ብሎ አባት ካልሆነ ለምን ቅዱስ እግዚአብሔርን እፈራዋለሁ ሊሉ ይችላሉ። ቅዱስ እግዚአብሔር ሩሩህ አምላክ ሲሆን ይህ ሩሩነቱ ተጠቅመው ክብሩን ልንዘነጋ ይገባናልን? ግርማዊነቱ አባትነቱ ልንረሳ ይገባናል? እንድንወደው እንድንፈራ ትእዛዙ እንድንፈጽም ቁጡ መሆን አለበት እንዴት ፍቅርን ምክንያት ማድረግ ክብሩን ከዘነጋን ይህ እውነተኛ ፍቅሩን ሊሆን ይችላል እንዴ? አባታችን እስከሆነ ድረስ እኛን መቅጣት መብት አይደለም እንዴ? ቅጣት መፍራት የለብንም? ጌታ የሚወደውን ይቀጣዋል፣ የሚቀበለውን ልጁን ሁሉ ይገርፋል ብሎ የሚናገረው ምክር ረስታችኋል። ለመቀጣት ታገሱ፣ ቅዱስ እግዚአብሔር እንደ ልጆች ያደርጓቸዋል። አባቱ የሚያቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሊሆናል። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ዕብራውያን ምዕራፍ 11 ቁጥር 6-8 ይላል ቅዱስ ጳውሎስ። ስለዚህ ከአባት ራእይ ብቻ ሳይሆን ቅጣትንም እንቀበላለን። ቅጣት ለእኛ ጠቃሚ እንደሆነ ማንም ማመን አለበት። ቅዱስ እግዚአብሔርን በመፍራትና ለእርሱ በመታዘዝ እንድናድግና እንድንኖር ያደርገናል። ከዚህም በላይ የቀጡን የስጋ አባቶች ነበሩ፣ እንፈራቸውም ነበር። እንዴትስ ይልቅስ ለመናፍስት አባት አብልጠን ልንገዛዛ በሕይወትም ልንኖር በተገባን። እርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ዕብራውያን ምዕራፍ 12 ከ9-10 ብሏል ቅዱስ ጳውሎስ። ቅዱስ እግዚአብሔር መፍራት ብዙዎች ተስማሚ አለመሆኑን ስለሚያውቁ ቅጣት ሁልጊዜ ለሚገዛው የሚያሳዝን ነው እንጂ ደስ የሚያሰኝ አይደለም። ዳሩ ግን በኋላ ስለመደሰቱ የሰላምን ፍሬ እርሱም በጽድቅን ያፈራላቸዋል። ዕብራውያን ምዕራፍ 12 ቁጥር 10 ማለት ይቀጥላል። የቅዱስ እግዚአብሔር አባትነት ሊያሞላቀቅን አይደለም፣ ይልቁን ቤታችን ተቀይሮ እንድንኖር ለቅጣት ለስርዓትን ለመገደብ ነው። ስለዚህ ቅዱስ እግዚአብሔርን ያን ፍቅር ከፍርሃት ጋር ተቀላቅሎ መሆን አለበት። ቅዱስ ጳውሎስ በስጋ ስላሉ አባቶች ይቀጡን ነበር፣ እኛም እንፈራቸው ነበር ብሎ ተናግሯል። እንፈራቸው ነበር ሲል አከብራቸውና እንተዘዛቸው ነበር ማለት ነው። እንፈራ አለበለዚያ ግን ኃጢአትን እንሰራለን። አንዳንድ ሰዎች ቅዱስ እግዚአብሔር በመልካምነቱና በደግነቱ አራተኛ አንዳንድ ሰዎች ቅዱስ እግዚአብሔር በመልካምነቱና በደግነቱ የታወቀ ሆኖ ሳለ ለምን እንፈራለን ሊሉ ይችላሉ። ነገር ግን የመድኃኒት ቅዱስ ኢየሱስ ክርስቶስ ቸርነትና ሰውን መውደድ በተገለጠ ጊዜ አንድ ምሕረት መጠን ለአዲስ ልደት በሚሆንም መታጠቡና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ቲቶስ ምዕራፍ 3 ቁጥር 4-5 ይላል ቅዱስ ጳውሎስ። ነገር ግን ቅዱስ ጳውሎስ የቅዱስ እግዚአብሔርን ቸርነት ጭከና ተመልከት። ሮሜ ምዕራፍ 11 ቁጥር 22 ብሏል። ስለ ቅዱስ እግዚአብሔር ቸርነት ግን ጸንተህ ብትኖር የቅዱስ እግዚአብሔርን ቸርነት በአንተ ላይ ነው እያለ አንድ ሰው ደግሞ እንዳንድ ሰው ያለዛ አንተ ደግሞ ትቆረጣለህ። ሮሜ ምዕራፍ 11 ቁጥር 22 በማለት ይቀጥላል። አምስተኛ አንዳንዶች ግን እኮ ቅዱስ እግዚአብሔር ታጋሽና መሐሪ ነው ሲሉ ይችላሉ። እንደ ልጅና እንደ አማኝ በኃጢአት እየሰሩ ለመቀጠል የቅዱስ እግዚአብሔር መሐሪነት ታጋሽነት መቀጠል መልካም አይደለም ወይስ? የቅዱስ እግዚአብሔር ቸርነት ወደ ንስሐ እንደሚመራ ሳታውቅ የቸርነት ትዕግስቱና ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬው ንስሐ በሚገባ ልብ የቅዱስ እግዚአብሔር ፍርድ በሚገልጽ በቁጣ ቀን ቁጣን በራስ ላይ ታመከማቻለህ። እርሱ ለእያንዳንዱ
እንደ ስራው ያስረክበዋል። ሮሜ ምዕራፍ 2 ቁጥር 4 እስከ 6 እያለ ቅዱስ እግዚአብሔርን ታጋሽነት በመጠቀም ክፉ የሚሰሩትን ይነቅፋቸዋል። የቅዱስ እግዚአብሔርን ራእይ ስርዓትና አልበኝነት አይፈቅድም። ታጋሽ ነው ማለት ደግሞ ከኃጢአት ጋር ይስማማል ደግሞም አይቀጣንም ማለት አይደለም። ከቅዱስ እግዚአብሔር ጋር አይጣጣምም እና ቅዱስ እግዚአብሔር ይህን ነገር በጥብቅ ይቃወማል። ንስሐ የምንገባበት እድል እንድናገኝ ስለሚፈልግ ቅዱስ እግዚአብሔር ልክ ኃጢአትን በምሰራበት ሰዓት አይቀጣህም። ስለዚህ የቅዱስ እግዚአብሔር ትዕግስትና መፍራት አለበለዚያ ግን የቅዱስ እግዚአብሔር ቁጣ ይሞላና ንስሐ የምንገባበት በእድል እናጣለን። የፍርድን ቀን እንጋፈጣለን። ሮሜ ምዕራፍ 2 ቁጥር 20 በሙሴ ጊዜ ቅዱስ እግዚአብሔር ፈርዖን በመታገሱ ፈርዖን አይቀጣውም ማለት አይደለም። አመፃቸው በወቅቱ ስለሞላ ቅዱስ እግዚአብሔር አሞራውያንን ታግሷቸዋል። ዘፍጥረት ምዕራፍ 15 ቁጥር 13 ያጠጣቸውን ጽዋ በሞላ ጊዜ ለቅዱስ ሙሴ አሳልፎ ሰጣቸው። 6ኛ ውደድ ከዛ የፈለግከውን አድርግ የሚለውን የአውግስቲኖስ አባባል የሚጠቀሙ አጠቃሚዎች አለ። ያሳዝኑኛል። በእርግጥ የፈለግከውን ኃጢአትን መተላለፍ ፈጽሞ ማለት አይደለም። ለቅዱስ እግዚአብሔር ካለ ፍቅር የተነሳ ለቅዱስ እግዚአብሔር የወደድከውን ነገር ማድረግ ትችላለህ ማለት ነው። ስለዚህ በፍቅር ስም ነገሮችን ወደማይሆን መልኩ አትተርጉሟቸው። የመጽሐፉ መጨረሻ አንባቢ ነቢዩ ወልዴ ግርግቡ